ሰላም ተነስተልን የተከበራችሁና የተወደዳችሁ የኦርቢት ሚዲያ ተከታዮቻችን ከኦርቢት ሚዲያ ኦርቢት ላይ ዝግጅታችንን ይዘን ቀርበናል። ከዝግጅቱ ጋር ታጅሮላምቤቦ ያቆብያታኔ ቆይታ እናደርጋለን። ከሁሉ በፊት ግን እንኳን አደረሳችሁ እንኳን አደረሰን ለማለት እንወዳለን እንፈልጋለን። ሁላችሁም በእያላችሁበት የኢትዮጵያ ብሔሮች ብሔረሰቦች በአጠቃላይ ኢትዮጵያ ዜጎች እንኳን ለግንቦት 20 በዓል በሰላም አደረሳችሁ አደረሰን እንላለን። በዛሬው ዕለት በርግጥ ውይይትም ምክክርም ሰፋ ያለ ዳሳም የምናደርገው በዚሁ ርዕሰ ጉዳይ ወይንም ከግንቦት 20 በዓል ጋር በተያያዘ ይሆናልና በዓሉ የሁላችንም የኢትዮጵያውያን በዓል ነው። ስለዚህ ስለ በዓሉ መውራት መናገር መዘከር ከሁላችንም የሚጠበቅ ተግባር ነውና ዛሬ በዓሉን መዘከር ብቻ ሳይሆን አብረን እናክብር በሚል ሐሳቤ በዓሉን ወደ እናንተ ዛሬ ይዘን ቀርበናል። በዚሁ ዝግጅታችን በርካታ ጉዳዮችን አንስተን ሰፋ ያለ ውይይት ምክክር ዳሰሳ እናደርግበታለን። እናንተ ውድ ተመልካቾቻችን ቆይታችሁን ከኛ ጋር ስታደርጉ ከባሉ ጋር በተያዘ በአጠቃላይ ያለውን ሁኔታ ታገኛላችሁ መረጃዎችን ታገኛላችሁ። ስለዚህ ቆይታችሁ እስከ ፍጻሜው ከኛ ጋር ይሁን። ሐሳብ አስተያየት ኮመንት ጥያቄ ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜል አድራሻችን አድርሱ። ወዳችሁ መርጣችሁ ዘወትር ስለምትከታተሉ ከልብ እናመሰግናለን። ሚዲያው እንደ ሚዲያ መጠናከር አለበት መሻሻል አለበት ማሟላት አለበት መቀነስ አለበት የምትሏቸው የትኞቹ ማስተያየቶች ሐሳቦች ካሉ ማይኩን ክፈት ነክ ማይኩን ክፈት የተከበራችሁና የተወደዳችሁ የኦርቢት ሚዲያ ተከታዮቻችን ከኦርቢት ሚዲያ ኦርቢት ዴይሊ ዝግጅት ይዘን ቀርበናል። የዛሬው ዝግጅታችን እንደወትሮ እንደተለመደው ያቆብ ያታኔና አኔታ ጅራራምቤቡ ቆይታ እናደርጋለን። የዛሬው ቆይታችን አጠቃላይ የምናነሳቸው የምናወራቸው የምንነጋገራቸው እንተናዳሳ የምናደርግባቸው ርዕሰ ጉዳዮች እዚህ ስክሪን ላይ የምትመለከቷቸው ናቸው። ከዚህ ሁሉ በፊት ግን ሁላችሁንም በእያላችሁበት ለግንቦት 20 በዓል እንኳን በሰላም አደረሳችሁ አደረሰን ለማለት እንወዳለን። የዛሬው ዝግጅታችን በአጠቃላይ ሰፊ ዳሰሳ የሚያደርገው ትንተና የሚያደርገው የዛሬው ዕለት ግንቦት 20 በዓልን ይሆናል። በበዓሉ ዙሪያ በርካታ ጉዳዮችን በርካታ መረጃዎችን እናነሳለን። ከእናንተ ከውድ ተመልካቾቻችን ጋር ውይይት ምክክር ሙግት እናደርጋለን። እናንተ ከኛ ጋር ስትቆዩ እነዚህን በአጠቃላይ በዓሉን በሚመለከቱ ጉዳዮች ዙሪያ ሐሳብ አስተያየት ያጥቁ መካላችሁ ማድረስ መስጠት ትችላላችሁ። ቆይታችሁ ከኛ ጋር ይሁን። ወዳችሁ መርጣችሁ ስለምትከታተሉ ከልብ እናመሰግናለን። ዛሬ ቆይታችን እንግዲህ ያቂ የምናነሳው በአጠቃላይ በዓሉን በሚመለከት ይሆናል። ስለዚህ በዓሉን በሚመለከት የተለያዩ መረጃዎችን ያሰባሰብናቸው አሉ። እነዚህን መረጃዎች በቅደም ተከተል ወደ ውድ ተመልካቾቻችን እያደረስን የዛሬውን ቆይታ በዚህ መልኩ እንቀጥላለን። ስለዚህ ከዚህ ሁሉ በፊት ተመልካቾቻችንን ሰላምታ ከተለዋወጥኩ በኋላ በቀጥታ ወደ ዝግጅቱ እንገባለን። በዚያውም የዛሬውን ዝግጅት ታስጀምረዋለ ያቄ አሁን ወደ አንተ ልመልስ። እሺ ታጁ እንደምን አልክ እንደምን ቆየህ? ያው አንተንም እንኳን ለ
33ኛው የግንቦት 20 በዓል በሰላም አደረሰ። የተከበራችሁ አድማጭ ተመልካቾቻችን እናንተንም እንኳን ለበዓሉ በሰላም አደረሳችሁ ለማለት ፈልጋለሁ። በቅድሚያ በዓሉ የአንድ ፓርቲ አይደለም፣ በዓሉ የአንድ ድርጅት አይደለም፣ የፖለቲካ ፓርቲ ድርጅት አይደለም። በዓሉ የብሔር ብሔረሰቦች በዓል ስለሆነ ለእኛ ማለት ነው። ብሔር ብሔረሰቦች የራስን በራስ የማስተዳደር በእኩልነት አንድ ሀገር የመመስረት በጋራ አንድ የፖለቲካ ማህበረሰብ ለመፍጠር ስምምነት የተፈጠረበት እና አዲስ የታሪክ ምዕራፍ ለኢትዮጵያ ብሔር ብሔረሰቦች የተጀመረበት ስለሆነ ማንም ሊያጠለሽ ይችላል፣ ማንም ሊጠላው ይችላል። ነገር ግን ማንም ከሰዎች አእምሮ ሊሰርዘው አይችልም። ስለዚህ ለዛ ነው የምናስበው እና ማንም ሊሰርዘው ቢፈልግ ቢፍጨረጨር ታሪኩ እንትን አይልም የማይሻል ለዛ ነው እንትን የምንለው እና እንኳን ደስ ያላችሁ እንኳን አደረሳችሁ ለማለት እፈልጋለሁ። ታዩ እንግዲህ ዛሬ ያለን ዝግጅት በርካታ መረጃዎችን ነው ወደ አድማጭ ተመልካቾች የምናደርሰው። ይህ ምንድን ነው? አንዳንድ ሰዎች መጀመሪያ የነበሩበት ለሁለት አስርት ዓመታት የነበሩበት ስርዓት በዓሉም ሲያከብሩ እንዴት ሲያከብሩ እንደነበረ ከዚያ በኋላ ደግሞ እንዴት እንደተጣጥፎ ያቺ አደገኛ ሰዓት የሐዋርያው ጴጥሮስ ኢየሱስ ክርስቶስን ምን ብሎ እንደካደው አለ አይደል? ያቺ አይነት ሰዓት ሆናባቸው ምን እንደተናገሩ ሁሉ በማስረጃ ወደ እናንተ እናመጣለን። የተከበራችሁ አድማጭ ተመልካቾቻችን ምን አይነት ሰዎች እጅ ላይ እንዳለን ማሳያም ብዙ ማስረጃ ይዘን መጥተናል እና ወደ አንተ መልሻለሁ። እስኪ ዝግጅቱን ማስጀመር ትችላለህ። በጣም አመሰግናለሁ። ጥያቄ እንግዲህ የተወደዳችሁን የተከበራችሁ ተመልካቾቻችን የዛሬ ዕለት እንግዲህ በታሪክ እጅግ በጣም ትልቅ ቦታ ያለው ዕለት ነው። ዕለቱ የኢትዮጵያ ብሔሮች ብሔረሰቦች እና በአጠቃላይ ሕዝቡ ከ17 ዓመት ጭቆና፣ አፈና፣ ግድያ እጅግ በጣም ስር ከሰደደ ሰብአዊ መብት ጥሰት፣ ዴሞክራሲያዊ መብት ጥሰት እንደ ዜጋ ከማይቆጠርበት እንደ ሰውም ከማይቆጠርበት እጅግ በጣም ከከፋ አገዛዝ ስርዓት ነፃ የወጣበት ብሔር ብሔረሰቦችን በአጠቃላይ ኢትዮጵያውያንን ይመለከታል ያገባል የሚባል ስርዓት የተገነባበት ኢትዮጵያ ወደ ዘመናዊ የአስተዳደር ስርዓት የተሸጋገረችበት ዕለት ነው። ይሄ ዕለት እንግዲህ ቅድም ያቄም እንዳለው የማይመቻቸው ሊኖሩ ይችላሉ፣ ጥቅማቸውን መብታቸውን ያሳጣቸው ሊኖሩ ይችላሉ፣ ስልጣናቸውን ያሳጣቸው ሊኖሩ ይችላሉ፣ ስነ ልቦናቸው ላይ ጉዳት ያደረሰባቸው ሊኖሩ ይችላሉ። በዚህ ምክንያት በዓሉን አናከብርም፣ በዓሉ አይመለከትም ማለት መብት አላቸው። ይህን መክፈፍ አንችልም። ይህ ተፈጥሯዊ መብታቸው ነው። ህጋዊ፣ ህገ መንግስታዊ፣ ዴሞክራሲያዊ መብታቸው ነው። ስለዚህ የማያከብሩት የራሳቸው የሆነ አሳማኝ የሆነ ምክንያት ካላቸው አናከብርም ካሉ ምንም አናስገድድም። ነገር ግን እነዚህ አካላት አያገባንም፣ አይመለከተንም፣ መብታችን ነው ስሉ እኛም መብታችን ነውና አንስተን ማለፍ የምንፈልገው ነገር አለ። እነዚህ አካላት የማያከብሩበት ምክንያቱ ምንድን ነው? በዓሉን የሚጠሉበት ምክንያቱ ምንድን ነው? የበዓሉ መከበርም ይሁን ይሄ ዕለት እንደ ዕለት ኢትዮጵያ ፖለቲካ ታሪክ ላይ አሃዱ ብሎ ሲከሰት ሲመጣ የቀየረው የለወጠው ነገር ምንድን ነው? ይሄ ሲቀይር እነዚህ ሰዎች ለምን አስከፋቸው? ለምን አስቆጣቸው? ለምን አስኮረፋቸው? የሚለው በሰፊው በግልጽ አንስተን ማውራት መናገር የምንፈልገው ነገር ነው እና በዚህ ዙሪያም ሰፋ ያሉ ጉዳዮችን በጥልቀት ወደ ዝግጅቱ ስንገባ እናነሳለን። ግን ከዛ በፊት በመረጃ ደረጃ መነሳት አለበት የማስበው ያቄ ከዛሬ 4 ቀን በፊት የአሜሪካ ኤምባሲ አዲስ አበባ ያለው በዓሉን ለማክበር ሙሉ ዝግጅት ማጠናቀቁን ገልጾ ሁለቱ ቀናት በተከታታይ ትናንት 19 እና ዛሬ ግንቦት 20 በአሜሪካ ኤምባሲም በአሜሪካ መንግስትም በኩል ልዩ ክብር፣ ልዩ ቦታ ተሰጥቶ እንዲከበሩ ኤምባሲውም አሜሪካ የሚመለከታቸው ኢትዮጵያ ውስጥ የሚገኙ ሌሎችም ተቋማት በአጠቃላይ ዝግ ሆነው እንደሚውሉ ቀኑ በኢትዮጵያም በአሜሪካ መካከል የነበረውን ዲፕሎማሲያዊ ግንኙነት እጅግ በጣም ያሻሻለ፣ ያስተካከለ፣ ወደ ተሻለ ደረጃ ያደረሰ መሆኑን በማስታወስ ሲያከብሩ እንደሙሉ ከመንግስትና
ከሌሎች ተቋማት ቀደም ብሎ መግለጹ እጅግ በጣም የሚደንቅ አካሄድ ነው፣ የሚደንቅ እርምጃ ነው። ምናልባት የኢትዮጵያ መንግስትም ሌሎችም አካላት ከአሜሪካ መንግስት ከአሜሪካ ኤምባሲ ትልቅ ትምህርት ወስዳለም መውሰድም አለባቸው ብዬ ነው የማስበው። እንግዲህ እንደ ሀገር ከዚህ ቀደም የነበሩትን በተለይ ከ33 ዓመት በፊት የነበሩትን ከ6 ዓመታት ወዲህ በተመሳሳይ ስርዓት ውስጥ የገባን ህዝብ ሀገር ብንሆንም እንኳን ከ33 ዓመታት በፊት የነበረች ኢትዮጵያ ልክ ከ6 ዓመታት ወዲህ የተፈጠረች ኢትዮጵያን የምትመስል ዜጎቿ በገፍ የሚገደሉባት ልክ እንደ ዛሬው ወጣቶቹ በኃይል በጉልበት ታግዘው ታፍሰው ለጦርነት የሚማገዱበት እናት ልጇን ከጉያ ማሳደግ የማትችልበት ከቅፎ ማኖር የማትችልበት አባት ወራሽ የማያስብበት 17 ዓመት ሙሉ እንደ ሀገር የሀገር ስም ይዞ ሲኦል ህይወት የነበረበት በብዙ መቶ ሺዎች የሚቆጠሩ ዜጎች ያለ አላማ ያለ ግብ ያለ ውጤት የተቀጠፉበት ጥቂት የወንበር ናፋቂዎችን የወንበር አፍቃሪዎችን የስልጣን አፍቃሪዎችን እድሜ ለማራዘም ስልጣናቸውን ለማስከበር ሲባል ብዙዎች ህይወታቸውን አካላቸውን ክብራቸውን ሀብት ንብረታቸውን ያጡበት ከዚያም በላይ የሰው ልጅ ኢትዮጵያዊ ሆኖ ብቻ ሳይሆን የትኛውም ዓለም ላይ የተፈጥሮ መብቱ ማንነቱ ቋንቋው ባህሉ እሴቱ ወጉ ተፈጥሮ ነውና መከበር የሚገባው ቦታ መሰጠት ሲገባው ኢትዮጵያ ትቅደም በሚል እጅግ በጣም ባፈጀ ባረጀ አሳሰብ አመለካከት ኢትዮጵያን የመሰረቱትን ለኢትዮጵያ ህይወታቸውን የሰጡትን ለኢትዮጵያ ደማቸውን ያፈሰሱትን ለኢትዮጵያ አጥንታቸውን የከሰከሱትን ተሰብስበው ኢትዮጵያ የምትባልን ሀገር ከዛሬ 127 ዓመት ወዲህ የመሰረቱትን ይህን ሲያደርጉም ማንነታቸውን ባህላቸውን እሴታቸውን ወጋቸውን ተፈጥሯቸውን አቅልጠው አጥፍተው ሳይሆን ወላይታም ወላይታ ሆኖ ኮንሶም ኮንሶ ሆኖ ኦሮሞም አማራውም ትግሬውም ሌላውም ሁሉም ራሱ ሆኖ በፍላጎት ከዛ ማለፍ ስል በተወሰነ መልኩ በአፈና የመሰረቷትን ሀገር አያገባችሁም በኢትዮጵያ ጥላ ስር ብቻ አስካላችሁ ድረስ አንድ ቋንቋ ያወራችሁ የአንድ ባህል አባል ሆናችሁ የአንድ ታሪክ አባል ሆናችሁ ስለማንነታችሁ ስለስብእናችሁ ስለመብታችሁ ስለነጻነታችሁ አንዳች ነገር አታውሩ። ስለ ኢትዮጵያ ብቻ አውሩ፣ ስለ ኢትዮጵያ ብቻ ተናገሩ። ብሔር ብሔረሰብ የሚባል ነገር የለም የሚል እጅግ በጣም አደገኛ የሆነ አጥፊ የሆነ ኢትዮጵያን እንደ ኢትዮጵያ ባጠቃላይ አፈራርሶ ዛሬ ያላትን ቅርጽና ታሪክ እንዳይኖራት ሊያደርግ የተዘጋጀ ወይንም ያሰፈሰፈ ስርዓት የነበረው ስርዓቱን በርግጥ ያው ወጣቶች በዚህ ዘመን ላይ ያለነው ብዙ ላናውቅ እንችላለን። ያ ቀንተም ታውቃቸው በርካታ ነገሮች አሉ። ነገር ግን አባቶቻችን የስርዓቱን ክፋት ያገዛዙን ክፋት እጅግ በጣም ጠንቅቀው ያውቃሉ። ከዛም በላይ ደግሞ ዛሬ ላይ ልጆቻቸውን ወራሾቻቸውን አጥተው ዛሬ ላይ ጎዳና የወደቁ ባይተዋር የሆኑ ሀብታቸውን ንብረታቸውን በኃይል በግፍ የተዘረፉ በርካቶች አስታውሳሉ። እለቱን ምን አይነት ጊዜ ላይ እንደነበሩ ምን አይነት አገዛዝ ምን አይነት ስርዓት ስር እንደነበሩ እጅግ በጣም ያስታውሳሉ። ስለዚህ በዓሉ የሚከበረው ምናልባት ቀኑን አስታውሶ ለማለፍ ብቻ ሳይሆን አገዛዙ ደርግ የሚባል ስርዓት እንደ ስርዓት ከመጣበት እለት ጀምሮ ሀገሪቷ ላይ ህዝብ ላይ ያወጀው እልቂት ያወጀው ጦርነት እጅግ በጣም ሳዘነ ነው። በነገራችን ላይ ተመሳሳይ የሚያደርገው ነገር አለ። አሁን ካለው አገዛዝ አሁን ካለው ስርዓት ጋር በጣም ተመሳሳይ የሚያደርጉ በርካታ ጉዳዮች አሉ። ደርግ እንግዲህ ወደ ስርዓት ከመምጣቱ በፊት ተማሪዎች ትግል ነበር። ያ ቀንተም ታስታውሳለህ፣ ተመልካቾቻችንም ያስታውሳሉ። ተማሪዎች ትግል ነበር። ተማሪዎች ትግል እጅግ በጣም ሰላማዊ የሰለጠነ በኢትዮጵያ ፖለቲካ ታሪክ የመጀመሪያ የተባለ
ሰላማዊ ህዝባዊ ትግል ላይ ነበረው። ይሄ ትግል ምገርም ነገር ምንም አይነት በዚህ የከበደ ጦርነት ሳይካሄድ ህዝብ ሳይልቅ ሀብት ንብረት ሳይወድም ንጉዛዊ አገዛዙ ሲጣኑ ለህዝባዊ አገዛዝ በኋላ አፋኝ ጨቋኝ አምባገነን አገዛዝ ሆነ እንጂ ለህዝባዊ አገዛዝ እንዲያስረክብ ያደረገ ትግል የተደረገበት ወቅት ነው ላችን የምናውቀው። ይሄ ትግል ንዛ ተማሪዎች ውድ ህይወታቸውን የገበሩት ተምረው ሰው የደረሰበት ደርሰው ለሀገርም ለህዝብም እጅግ መልካም የሚባል ነገር ይሰራሉ የተባሉ ወጣቶች ውድ ህይወታቸውን ገብረው ንጉሳዊ ስርዓትን ከኢትዮጵያ ትከሻ ላይ ከኢትዮጵያ ጫንቃ ላይ ሲገረስሱ ሲያነሱ ይመጣል ብሎ ያሰቡት ለውጥ ይመጣል ብሎ ያሰቡት አገዛዝ ይደርጋል ነበር። የመንግስቱ አለማርያም አልነበረም። በተማሪዎች ትከሻ በተማሪዎች ጫንቃ ሆኖ ቤተመንግስቱን ከተቆጣጠረ በኋላ አፈሙዙን ያዞረው ለውጡን ያመጡ ንጉሳዊ ስርዓቱን የገረሰሱ ኃይሎች ላይ ነው ያዞረው። ከዛ በኋላ ኢትዮጵያ የገባችበት ሜታ ምስክልክሉ አሁን ያወራሁት የተናገርኩት ነው። ማለት የፈለኩት ካሁኑ ስርዓት ጋር የሚያመሳስለው ምንድነው የሚለው ነገር የተወሰነ ነገር ለማንሳት ያህል አሁን እንግዲህ 6 አመታትን ሙሉ 7ኛ አመት እንኳን ይዞ የለውጥ መንግስት እየተባለ ድጋፍ ሰልፍ ይወጣል፣ ዶክመንተሪዎች ይሰራሉ፣ ፊልሞች ይሰራሉ፣ ብዙ ታምር ያያየን ያለነው። ለውጥ ካለ ለውጥ ይባል ችግር የለውም። ለውጥ በለለበት ለውጥ ማለት ግን እጅግ በጣም አሳፋሪ ነገር ነው። ይሁንና ራሱን የለውጥ አገዛዝ የለውጥ መንግስት የሚል ስርዓት ዛሬ ለለውጥ ብሎ ለመውራት ብዙ ዋጋ የከፈሉ የኦሮሞ፣ የአማራ፣ የወላይታ፣ የኮንሶ በአጠቃላይ የኢትዮጵያ ዜጎች ነበሩ። በተለይ እንደ ኦሮሚያ እውነታውን አንስተን እናውራ ከተባለ ከ5000 በላይ ወጣቶች በቃሬም በቀይሮም ውድ ህይወታቸውን ገብረዋል። ያደግ አፋይ ነው፣ ጨቋይ ነው። ስርዓቱ መለወጥ አለበት፣ መቀየር አለበት፣ ህዝባዊ መሆን አለበት፣ የሁሉንም መብት ጥቅም ነፃነት የሚያስከብር የሚያከብር መሆን አለበት በሚል ሳቤ ተመሳሳይ ትግል ተካሄዱ። ብዙዎች ዋጋ ከፍለው አሁን ያሉት ያገዛዙ ነጂዎች ከጠቅላይ ሚኒስትር አብይ አህመድ ጀምረው በአጠቃላይ ከመጡና ወንበሩን ከያዙ በኋላ አፈሙዙን ያዞሩት ታጋዮች ላይ ነው፣ ፖለቲከኞች ላይ ነው፣ ምሁራን ላይ ነው። ስለዚህ ይሄ በአጠቃላይ ተመሳሳይ ያደርገዋል። ከዚህ በኋላ ምን ሊሆን ይችላል፣ ምን ሊደረግ ይችላል፣ ምን ሊከሰት ይችላል የሚለው በእርግጥ ሁላችንም አንስተን የምናወራው ማውራትም የሚገባን ጉዳይ ነው። እጅግ በጣም መጥፎ የሚባል ጊዜ ላይ ነው ያለ ነው። እጅግ በጣም አደገኛ የሆነ ጊዜ ላይ ነው ወቅት ላይ ነው ያለ ነው። ስለዚህ ይህን አንስተን ማውራት መናገር ያስፈልጋል ብዬ ነው የማስበው። ነገር ግን አሁን ግንቦት 20 ብለን ለማክበር እኛም እዚህ ስንገኝ ተመልካቾቻችንም በያሉበት ሲያከብሩ ግንቦት 20 ምን አይነት ለውጦች የመጡበት ነው? እንግዲህ ሀገሪቷ ለ17 ዓመታት እዚህ አይነት ጦርነት ቀውስ ውስጥ ችግር ውስጥ ነበረች ከተባለ ከዛ በኋላ ግንቦት 20 ለማክበር የበቃንበት ዕለት ሲበሰር ከዕለቱ ጀምሮ ኢትዮጵያ ምን አይነት ጉዞ ውስጥ ነበረች? ምን አይነት እርምጃ ውስጥ ነበረች? ምን አይነት ለውጥ ውስጥ ነበረች? እንደ ሀገር ያመጣቻቸው ለውጦች ምን አይነት ለውጦች ናቸው? ከምን ወደ ምን ተሻገረች የሚለውን በቅጡ መመልከት ያስፈልጋል። ዝም ብሎ ማክበር ከሆነ በእርግጥ ብዙዎችን ሊያስት ይችላል። አሁን ያሉት ጥቂቱ የአገዛዙ አካላት ቀድሞ በነበረው ስርዓትን ያኮረፉ አካላት አናከብርም የሚል አቋም የያዛቸው ሁላችንም እናውቀዋለን። ነገር ግን ከነዚህ ጀርባ ተለጥፎ ደግሞ ባለማወቅ የማያከብሩ ቀኑን የማያስታውሱም አሉ። ግን ለነዚህ ትክክለኛውን ሀቅ አሁን አናከብርም፣ ግንቦት 20 የኢትዮጵያን ህዝብ አይመለከትም ከሚሉ አካላት አንደበት እውነታውን ማሳወቅ፣ ትክክለኛ መረጃ ማድረስ ከማናችንም ይጠበቃል። ስለዚህ በአጠቃላይ ጅማሮ ለማድረግ ያህል ግንቦት 20 ምን ነበር የሚለውን ከጠቅላይ ሚኒስትር አብይ አህመድ ንግግራቸው ብንጀምር ጥሩ ነው ብዬ ነው የማስበው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡት ከዛሬ 6 ዓመት በፊት ነበር። 2010 ዓመተ ምህረት ወደ ስልጣን ሲመጡ ፓርላማ ቀርበው ባደረጉት ንግግር በርካታ ነገሮችን አንስተዋል። ይህን ሁሉ ነገር ከማንሳታቸው በፊት የመጡት በኢህአዴግ ትከሻ ነው። ኢህአዴግ ሊቀመንበር፣ ኢህአዴግ መሪ ሆነው ነበር የመጡት። በዚህ ጊዜ ኢህአዴግን ወክለው ንግግር ሲያደርጉ
ኢያደግ እንደ ኢያደግ ስርዓትን ኢያደግን ይመሩ የነበሩ አካላትን እንደ ስርዓቱ አራማጆች ሀገሪቱ ውስጥ ያመጣቸው ለውጦች ባንደበታቸው ሲገልጹ ሲነገሩ መስማት እጅግ በጣም ደስ የሚል ነገር ነውና እስኪ መነሻ ከዚህ እናደርጋለን። አሁን ንግግራቸውን ሰምተን እንመለስና ከዛ በኋላ በተከታታይ አያይዘን የምናቀርባቸው በርካታ መረጃዎች ይኖራሉ፣ ማስረጃዎች ይኖራሉ። ግን በኋላ ላይ ነገሮቹ እንዴት ተለወጡ፣ እንዴት ተቀየሩ፣ እንዴት ተቀለበሱ ለምለው የምናነሳቸው በርካታ ጉዳዮች አሉ። አሁን ጅማሬውን የምናደርገው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ ህዝብ ተወካዮች ምክር ቤት ላይ ያደረጉትን ንግግር አንድ አፍታ ሰምተን እንመለስና ከዛ ወደ ዋናው ቁም ነገራችን እንገባለን። ያቄ ወደዛ እንመለሳለን። መሪ ድርጅታችን ኢህአዴግ ልማታዊ ዲሞክራሲያዊ መስመሩን አጥብቆ በመያዝ ሀገራችንን ከሁለት አስርት ዓመታት በላይ ባስተዳደረበት ወቅት በሁሉም መስክ መሰረታዊ ለውጥ ያመጣ ህገ መንግስታዊና ፌዴራላዊ ስርዓት ገንብቷል። ንግግራቸው ይሄ ነው እንግዲህ ያቄ። ይህን ንግግር ያመጣንበት ዋናው ምክንያቱም አስፈላጊነቱም ያው ግንቦት ሀያ ሲባል በርካታ ሰዎች ከጥቂት ግለሰቦች ጋር ከጥቂት ቡድኖች ጋር የሚገናኙ አሉ። እዚህ ስክሪን ላይ እንደምንመለከተውም እንግዲህ ግንቦት ሀያ የኢህአዴግ ወይስ የብሔርና ብሔረሰቦች ባህል የሚለው መታወቅ አለበት፣ መነሳት አለበት። እንግዲህ እዚህ ንግግራቸው ጠቅላይ ሚኒስትር አብይ አህመድ ኢህአዴግን እንደ ኢህአዴግ እንደ መንግስት በአጠቃላይ ኢትዮጵያ ውስጥ ባሉ ክልሎችም፣ ዞኖችም፣ ወረዳዎችም፣ ቀበሌዎችም የአስተዳደር መዋቅር እንደነበረው ሀገሪቷን በመንግስታዊ ቅርጽ እንደሚመራ መንግስት ወይንም እንደመራ መንግስት መንግስታዊ ሽፋን ሰጥተው በመንግስታዊ ኃላፊነት ያደረጉት ንግግር ነው። በዚህ ንግግራቸው ባለፉት 27 ዓመታት በወቅቱ እንደዛ ነው ሲባል የነበረው፣ አሁን በእርግጥ 33 ዓመት ሆኗል። ባለፉት 27 ዓመታት ኢህአዴግ ስልጣን ላይ በቆይባቸው ወንበር ላይ በቆይባቸው አስተዳደር ላይ በነበረባቸው ጊዜያት በሁሉም መስክ እጅግ በጣም ስኬታማ ውጤታማ የሆኑ ስራዎችን ሰርቷል የሚል ንግግር ነው ያደረጉት። ይሄ በእርግጥ እውነት ነው አይደለም የምለው ከእሳቸው ንግግር ባሻገር ማየት ያስፈልጋል። ምክንያቱም እሳቸው በንግግራቸው የሚታመኑ የሚያድሩ የሚውሉም ሰው አይደሉም። በኋላ የምናመጣቸው በርካታ መረጃዎች ማስረጃዎች አሉ። እና ኢህአዴግ እነዚህን ለውጦች አምጥቷል በሁሉም መስክ። እንግዲህ በዚህ ውጤታማ ነው በዚህ ውጤታማ አይደለም። ኢህአዴግ ወንበሩን አስረክቦ ቦታውን ለቆ እንዲጠፋ ያደረጉ ችግሮች ምክንያቶች እነዚህ ናቸው ተብሎ ትችት እንኳን እንዳይቀርብበት፣ ውግዘት እንኳን፣ ወቀሳ፣ ተቃውሞ እንኳን እንዳይቀርብበት በወቅቱ የኢህአዴግ ሊቀመንበር የነበሩት በአሁኑ ሰዓት የብልጽግና ሊቀመንበር የሆኑት እንዲህ የተናገሩት። ስለዚህ ግንቦት ሀያ ማለት ይሄ ነው፣ አብይ አህመድ የገለጹት ነው። ለእኔ ግንቦት ሀያ ማለት ኢትዮጵያ በሁሉም መስክ የተለወጠችበት የተቀየረችበት ከዛ ከ17 ዓመት ጨለማ ህይወት ከ17 ዓመት ድቅድቅ የወጣችበት ህይወት ነው ለእኔ ግንቦት ሀያ ማለት። ከንግግራቸው መነሳት እንግዲህ እሳቸውን እንደ ሪፈረንስ ተጠቅመን ኢህአዴግ እንደ መንግስት በሀገሪቷ በሁሉም መስክ ተጨባጭ ለውጥ አምጥቷል ካሉ እና መሬት ወርደን የምናያቸው የምንመለከታቸው ነገሮች ይህን የሚያሳዩ ከሆኑ ስለዚህ ግንቦት ሀያን የማናከብርበት ምንም ምክንያት የለም። ምክንያቱም ግንቦት ሀያን ያመጣው ህዝባዊ መንግስት የነበረው ኢህአዴግ ነው። የኢህአዴግ ታጋዮች ናቸው። ያ መንግስት ነው የግንቦት ሀያ አብሳሪ። አሁን ያለው ለምን አይቀበልም ለምን ይቀበላል የሚለው በኋላ የምናመጣቸው ጉዳዮች ናቸው። ነገር ግን ኢትዮጵያ በሁሉም መስክ ለውጥ እንድታስመዘግብ ከነበረችበት ውድቀት እንድታንሰራራ እንድትነሳ በአፍሪካም በዓለምም በአጠቃላይ ኢትዮጵያ ተብላ በሚጠራባቸው ቦታዎች ሁሉ ተጽዕኖ ፈጣሪ እንድትሆን ባለፉት ጊዜያትም በነበሩ ዝግጅቶች በርካታ ነገሮችን እያነሳን ነበር። ሀገሪቷ ከየት ወደየት እየተጓዘች ነው የሚለውን በሚመለከት 2010 ዓመተ ምህረት የነበረችን ኢትዮጵያና አሁን 2016 ዓመተ ምህረት ያለች ኢትዮጵያ በንጽጽር እያቀረብን
ባለፈው ሰፋ ያሉ ፕሮግራሞችን ሰርተን ነበር። ተመልካቾቻችን ምናልባት ከተመቻቸው ከወደዱ ከፈለጉ መለስ ብለው ዩቲዩብ ቻናላችንን ፌስቡክ ገጻችንን እንድመለከቱን ጋብዛለን። ስለዚህ ያችን ኢትዮጵያ የፈጠረ የወለደ ቀን ነው ይሄ ቀን። ያችን ኢትዮጵያ የወለደ ቀን ነው። ይህን ቀን አለማስታወስ፣ ይህን ቀን አለመዘከር፣ ለዚህ ቀን ተገቢ ትኩረት አለመስጠት ማለት አንድ ሰው ነኝ፣ ፖለቲከኛ ነኝ፣ ምሁር ነኝ፣ ስለ ሀገር ጉዳይ ይገደኛል የሚል ሰው አለ ተብሎ ከታሰበ ይሄ መሆን የሚገባው ጉዳይ ነው። ግን አይደለም ካለ ያ ሰው ጤነኛ ነው ብዬ አላስብም። ይገደለን ይሄ አንድ ነገር ነው። ከእውነታው ከሀቁ መነሳት ግንቦት ሃያን ስናከብር፣ ሌላው ግን ግንቦት ሃያ ከመከበር ወይንም ያ ዕለት ከመበሰሩ በፊት የነበሩት ዓመታት የነበሩት ጊዜያት ለኢትዮጵያ ምን አይነት ጊዜዎች ነበሩ? የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች በአጠቃላይ የሀገሪቷ ባለቤቶች በምን አይነት ህይወት ውስጥ የነበሩት፣ ምን አይነት ህይወት ነው ያሳለፉት የሚለውን ማየት ለተተኪው ትውልድ እጅግ በጣም አስፈላጊ ጉዳይ ነው፣ ተገቢ ጉዳይ ነው። ቀናት ሲከበሩ፣ ቀናት ሲታወሱ፣ ሲዘከሩ እንዲሁ ዝም ተብሎ ጠጥቶ ሰክሮ በልቶ ጨፍሮ ለማሳለፍ አይደለም። እዚህ ውስጥ በርካታ ታሪኮች አሉ፣ በርካታ እውነቶች፣ በርካታ ሀቆች አሉ። የነዚህ መነሳት፣ የነዚህ መታወቅ፣ የነዚህ መውጣት ትውልዱን የሚያስተምራቸው በርካታ ነገሮች አሉ። ከዚህ በኋላ 17 ዓመታትን የማይዋጋ ጦርነት ለሀገሪቷ ጉዳዮች በአጠቃላይ መፍትሄ እንደማይሆን ተተኪው ትውልድ በየትኛውም አካሄድ በየትኛውም እርምጃ ለሰው ልጅ ማንነት፣ ለሰው ልጅ ታሪክ፣ ለነፃነቱ፣ ለመብቱ፣ ለእኩልነቱ እውቅና እንዲሰጥ ትክክለኛ ትምህርት አስተምሮ ለማለፍ ነው አላማው። የግንቦት ሃያ ቀን መከበሩ ሌላ ነገር አይደለም፣ አላማው ይሄ ነው። የትኛውም መንግስት፣ የትኛውም አገዛዝ፣ የትኛውም ስርዓት ምንም ችግር ቢኖርበት እንኳን፣ ምንም ውስንነት ቢኖርበት እንኳን የገዛ ዜጋው ላይ የገዛ ህዝብ ላይ ጦርነት እንዳይከፍት አስተምሮ ለማለፍ የተቆረጠ ቀን ነው፣ ወይም የሚከበር የሚታወስ ቀን ነው። ሌላ ነገር አይደለም። እንግዲህ ብልጽግና መምጣቱ በፊት ከስድስት ዓመት በፊት 27 ዓመት ተብሎ በሚቆጠረው እንደ ሀገር የእርስ በርስ ጦርነት የሚባል ነገር አልነበረም። ሁላችን የምናውቀው ጦርነት ሊያስነሱ የሚችሉ ጉዳዮች ጠፍተው ሳይሆን የህዝብ ጥያቄዎች፣ የህዝብ ትግል ጠፍቶ ሳይሆን ነበሩ። ነገር ግን ሀገሪቷ ወደ ጦርነት እንዳትገባ፣ ወደ እርስ በርስ እልቂት እንዳትገባ ምን አይነት ስራዎች መሰራት አለባቸው የሚለው እንደ መንግስት፣ እንደ አገዛዝ፣ እንደ ስርዓት በጥንቃቄ ስለተያዘ፣ በጥንቃቄም ስለተመራ በአጠቃላይ ሀገሪቷ ለ27 ዓመታት ከውጭ ኃይል ጋር ካልሆነ በስተቀር ውስጥ ተመልሳ ከራሱ ዜጋ ጋር ከራሱ ወገን ጋር ጦርነት ያልገጠመችበት ዜጋው ላይ አሁን ላይ እጅግ በጣም ዘመናዊ የሚባሉ የጦር መሳሪያዎችን እየገዙ ጥቅም ላይ ያላዋለበት ዘመን ጊዜ ነው የነበረው። ስለዚህ በዓሉ የሚከበረው እንደዚህ አይነት 30 ዓመታትም 300 ዓመታትም ይሁን ሀገሪቷ ከጦርነት ከሰላም ስጋት ነፃ ሆና ትኑር የሚል ትምህርት ለማስተላለፍ ሆነ አላማ፣ ሌላ ነገር ምንም አይደለም። ሀቁ ይሄ ነው፣ እውነቱ ይሄ ነው። ነገር ግን በኋላ ምን ሆነ፣ ምን ተፈጠረ የሚለውን በስፋት ማየት መመልከት ያስፈልጋል ብዬ ነው የማምነው። እና ያ ቄስ አሁን ወደ አንተ ልመልስና ከዛም በኋላ የምናነሳቸው በርካታ ነገሮች ይኖራሉ፣ ወደ እነዛ እንገባለን። እሺ፣ ያው አመሰግናለሁ። ይቅርታ፣ ግንቦት ሃያ አንተም እንደጠቀስከው በኢትዮጵያ ታሪክ ጉልህ ተጽዕኖ ፈጥሮ አሁንም ቢሆን ተጽዕኖ ሊሽር ያልቻለ ትልቅ ደምቆ የሚታይ ዕለት ሆኖ ነው የሚኖረው። ዛሬም ብቻ አይደለም፣ ወደፊትም እንደዛው ይቀጥላል፣ ይኖራል። እዛ ማንም ሊሽረውም የሚችል ነገር አይደለም፣ ከሰዎች ልብ ማለት ነው፣ ከብሔር ብሔረሰቦች ልብ። እንደምናስታውሰው ሀገራችን ኢትዮጵያ እንዳለመታደል ሆኖ የተለያዩ የለውጥ ምዕራፎች ገጥሟት ነበረ፣ መተውላት ነበር። ነገር ግን እነኚህ የለውጥ ምዕራፎች ሁሉ ውጤታማ አልሆኑም።
ተጠልፈው መጨረሻቸው አላማረ ሁሉም ማለት ነው መጨረሻቸው አላማረ ምንድነው ከአጣህለ ስላሴ እንትን ያከብር ነበር ባይዘው ታሪኩን ለማንሳት ታሪካዊ ዳራ ለማንሳት ግንቦት ያ ዝም ብሎ አይደለም አጣህለ ስላሴ ምን ብሎ ያከብር መሰለህ በዓል በታሪክ ማለት ነው ዘውድ ጫኑበት የዘውድ በዓል ብለው ያከብሩ ነበር አጣህለ ስላሴ የዘውድ በዓል ተብሎ ይከበር ነበር በዘመናቸው ያም መቼ መሰለ ጥቅምት 23 ብሎ ነው የሚያከብሩት በያም ጥቅምት 23 የዘውድ በዓል ተብሎ ይከበራል አጣህለ ስላሴ ዘመን ማለት ነው ስልጣን ወይም ንግስና የወሰዱት ጥቅምት 23 1923 ዓ.ም ማለት ነው ታሪክ የሚያሳየው ይሄንን እና ይህን ዕለት የዘውድ በዓል ብሎ ያከብራሉ ምንድነው የሚባለው መሰለ ሞአ አንበሳ ዘእም ነገደ ይሁዳ ስዩመ እግዚአብሔር ቀዳማዊ ኃይለ ስላሴ ንጉሠ ነገሥት ኢትዮጵያ በሚል ይሄ ማዕረግ ጫኑበት የወሰዱበት ስለሆነ ያን እንደዚያ ያለበት ነው እንግዲህ የአንድ ንጉስ ህዝባዊነት የሌለው የነገሰበት እንትን ነው ያከብሩ ነበር በሳቸው ዘመን ከሳቸው በፊት በነበረው በአጼ ምኒልክ ዘመን የኢትዮጵያ ህዝብ ያሸፈደው ደቡብ ብሔረሰቦች ኦሮሚያ እንደዚሁም ሌሎች ሶማሌ ካምቤላ አፋር ትግራይ ወሎ መቅረጫ ብሔር ብሔረሰቦችም ማለት ነው እብን አማራ እብን አማራ ቁጭ ነበር ቁጭ ማካብ ቁጭ ነበር ገባር ነበር ገባር ነበር ይገባር ነበር ባለ መሬት አልነበረ ህዝብ በጣም በጭቆና ነበርና ያማረበት ለምሳሌ ማለት ነው ያው ገብረ ሰላም አመጣው የጎጃም አመጣ የሚባለው ማለት ነው ንጉስ ላይ ያመጣው ሰው ላይ አይደለም በላይ ዘለቀ መስከረ እንትን ያሉበት እንደተከለ ተደረገበት ማለት ነው የጎጃምን አመስ ለማጣ ዘን የባለ ገብረ ባለ አለ ወቁ ኦሮሞ ታላ ታጋ ጀነራል ወቁ ተብሎ የሚጠራው ታጭ ሌሎች የትግራይ እንደዚሁ አመት ነበር አይ ቲንክ የትግራይ ገብረ የገዲዮ አካል በደው ይፈታ ገዲዮ በጣም ያመሰበት ጊዜ ነበር እና በርካታ እንቅስቃሴዎች ነበሩ ይሄ ህዝብ ውስጥ የነበረው እንቅስቃሴ ወደ ተማሪዎች እንቅስቃሴ ተለወጠ ተማሪዎች ይሄን የአርሶ አደሩ የህዝቡን ጥያቄ ይዘው ይፋ ወጡ ወደፊት አወሰዱትና ይፋ ወጡ ትግል ተጀመረ የ1960ዎቹ ብለን የምንጠቅሰው ማለት ነው እነኛ የ1960ዎቹ ትግል እንዳለመታደል ሆኖ ተጠለፈ ቅድም እንዳልከው የደርግ ስርዓት ወታደር የተማሪዎችን እንቅስቃሴ ያመጣውን ውጤት በመጥለፍ ስልጣን ተፈናጠጠና ትግሉን ወደ ሌላ ለወጠው በራሱ ሮድማፕ የአገሪቷን ፖለቲካ መምራት ጀመረ ከዚያ በኋላ እንደምናስታውሰው እንግዲህ 17 ዓመት ሙሉ ኢትዮጵያ እሳት እየዘነበ የኖረች ደርግም ለስልጣኑ ዙፋኑ ላይ ሳይበግ ያላይ ነው ምክንያቱም ቴሌፎን ይወሰድ አልተዘጋጀም ህዝብ ቴሌፎን ይወሰድ ስለተጠለፈ መጠላለፋለ በመጠለፈ የመጣ ነገር ደግሞ ጣሪያ ስለሚያስከትል መገዳደል ያስከትል ደርግ ማን ላይ ነው ዘንበል ተላላይ አብሮ ስልጣን እንቅስቃሴ የተለለፈ አካላት ይበላል እንደማን እንደማን ማሳሰል ደሳመጣፈ አሁን ያው ያው ባይመስላል ያው ባይመስላል ሶ ደርግ እንደዛ ንጉሱን እንደዚህ ለውጦ በመስከረም 2 ያከብር ነበር ፎርዳት ማተር ባይ ዘ ወይ ደርግ ራሱ ማለት ነው መስከረም 2 የኢትዮጵያ አብዮት በዓል አብዮት ይያለ ያከብር መስከረም ወደ ስልጣን የመጣው እንግዲህ መስከረም 2 1969 ስልጣን 66 አብዮት ተፈጸመ
ደርግ እንደ በዓል ማክበር ያለው መስከረም 1917 ጀምሮ ነበር ያከብር የነበረው ሶ የኢትዮጵያ አብዮት በዓል በሚል ያከብር ነበር እዘን ነው ከዛ በኋላ 17 ያተካሄዶ እንደምናታውሰው ደርግ ህዝብ ካነሳው ጥያቄ የመለሰው አለ አደን የመለሰው አለ ለምሳሌ የመረጥ አላሽ መረጥ ጥያቄ ደርግ መልሶታል 100% ላይ ግን መልሶታል በተለይ የገባ ፓርታ የኢትዮጵያ የከበረ ስራ የሚለው የመሬት ባለቤትነት ያጡበት ማለት ብሔር ብሔረሰቦች የገዛ ክርስታቸው ከአያት አያት ሲኖሩበት የነበረውን ከአያቶቻቸው ወረስ ድረስ ያጡበት ሂደት ነበረ። ያ አይነት ስርዓት ስለተተከለ ደርግ ይህንን ገረሰሰው ስለዚህ ይህን የመሬት ጥያቄ መለሰ። ነገር ግን ያልመለሳቸው ጥያቄዎች አሉ። ያው መሰረታዊ በኢትዮጵያ ፖለቲካ ዛሬም ያሉ ማለት መሬት ጥያቄ የማንነትና ራስ መራት ጥያቄ እና የዴሞክራሲ ጥያቄ ማለት ነው። ደርግ እንግዲህ ሌሎች የማንነትን አመለሰ ራስ መራት ጥያቄዎች እና የዴሞክራሲ ጥያቄ ነበረ። ከዛ በኋላ የሚጠመው የትጥቅ ትግል ደርግ በመጨረሻ ሳይወድ በግድ እንግዲህ ከዙፋኑ ሊገረሰስ ችሏል። መቼ ነው የተገረሰሰው? 1983 እንግዲህ ግንቦት ያ የአደግ ተቆጣጠረ ገብቶ ማለት ነው። በኋላ ነው እንግዲህ ግንቦት ያ ታሪካዊ ቀን ሆኖ ላለፉት ሞስኮ 1983 እስከ 2011 በናቢ አህመድ እየተከበረ ነበር። ጠቅላይ ሚኒስትር አብይ አህመድ ምክንያቱም 84 ነው ኢህአዴግ የተቀላቀለው ብሏል አይደል? በራሱ አንደበት ብሏል ኢህአዴግ ሆንኩት 1984 ነው። በእርግጥ ኦነግም ነበርኩኝ ብሏል። በእርግጥ ግንቦት 7ም ነበረ አብይ አይደል? እሱ ብዙ ነው። ብዙ የፖለቲካ አመለካከቶች በተቃርኖ መሸከም የሚችል ስለሆነ እንደዛ ብሏል። ስለዚህ ሲያከብር ነበረ ማለት ነው። በእነኛ ዓመታት ሙሉ ይሄ በዓል ትልቅ ጉልህ ድርሻ ያለው የኢትዮጵያ የፖለቲካ እሳቤ፣ የኢትዮጵያ የፖለቲካ አመራር እንዴት መመራት እንዳለበት ሰላም ያሰፈነ ሰላም አይተናል። ዴሞክራሲ ነው ጉልህ የነበረው እንጂ ሀገሪቷ ልማትና ሰላም ነበራል። እነኛ ዓመታት ማለት ነው ነበራል። ቢያንስ እኮ እኛን የተቃወም ነው አይደል? እኛን ተቃዋሚ ነበር ነው ሰው ምስክሮቹም እኛን መሆን የምንችለው ማለት ነው። እኛን መኮንንም ካለብን እኛን መኮንን የምንችለው መኮንን ያለባቸው አካላት ካሉም ያን አብረው የነበሩ ናቸው። መኮንን ካለ የሚኮንን ነገር ካለ ማለት ነው። ይሄ በዓል ከዛ ጊዜ ጀምሮ በጣም በክብር ሲከበር ነበረ። የሆነ ሆኖ ግን በኋላ እንመጣበት። አንተም እንደጠቀስከው ይሄ በዓል በጣም በቀላል የሚታይ አይደለም። ሰዎች ሊጠሉት ይችላሉ፣ ይጠሉታል። እንዳንዶች ከመጀመሪያ ጀምሮ የማይወዱታል። ፖለቲካ አመለካከት ስለሆነ ምንም ችግር የለውም። ልዩነትን አክብሮ መሄድ ያለ ስለሆነ ዴሞክራሲያዊ ባህል ስለሆነ ችግር የለውም፣ የማይወዱታል። ነገር ግን አብዛኛው የኢትዮጵያ ብሔር ብሔረሰብ ደግሞ ይሄን በዓል እንደ ራሱ ይቆጥራል። እኛም ርዕስን መጣሁ ምንድን ነው ያለው ይሄ በዓል የማን ነው አይደል? በዓል የማን ነው መመለስ ያለበት ነው። እያንዳንዱ ሰው ራሱን መጠየቅ ያለበት ይሄ በዓል የማን ነው ነው። ግንቦት ያ ለማን ነው ይጠቅማል? ለማን ነው ይጠቅማል? ፋይዳው ለማን ነበር? ለብሔር ብሔረሰቦች ነው ወይስ ለኢህአዴግ ብቻ ነው? ኢህአዴግ እኮ ድርጅት ነው አይደል? ኢህአዴግ እኮ ድርጅት ነው። ሲንግል ድርጅት እሱ ሊሄድ ይችላል ምርጫም ሊሸነፍ ይችላል። ወግዷል አይመጣም እኮ እኛ ኢህአዴግ ይመጣል እያልን አይደል? ይህንን እንትን ስናስብ ይህን ለምናስብ ኢህአዴግ እንደገና ይመጣል ህልም ኖሮን አይደለም። ግን ይህነቱ ታሪካዊ ተጽዕኖ ፈጣሪ ነው፣ ወደፊት ይቀጥላል።
ያደግም ሆነ ሌላ ማካል ሆነ ሌላ መጣ ይሄ የብሄር ብሄረሰቦች በዓል ነው ማለት ነው ነው ማለት ነው የብሄር ብሄረሰቦች በዓል ነው የብሄር ብሄረሰቦች ራስን በራስ ማስተዳደር በታሪካዊ መልክ በታሪካዊ ሁኔታ ህጋዊ መሰረት ይዞ ያጠቃለበት ህገ መንግስት እንደሆነ የተደረገበት ስለሆነ ይቀጥላል ህገ መንግስቱ አለ ይሄን የሚሸከመጣ የብሄር ብሄረሰቦች መብት ማለት ነው እንግዲህ እዛ ሰዓት ደግሞ ሌላ ሊመጣ ይችላል አሁን እስካለ ድረስ አለ እኛ ይቀጥላል ብለን እናምናለን ሰው ለዛ ነው እንደሆነ እና የምናከብረው እለቱን የምናስበው ማለት ነው እና እለቱን ለቀላል የሚታይ አይደለም ብዙ ነገር እንድታሻሉበት የደርግ ስርዓትን እኔ እንደንተ ማስተዋወቅ ማለት ነው ልጅ ቢሆንም ማስተዋወቅ ልጅ ቢሆንም ደርግ ሲገረሰስ እኔ ገርም ማለት ነው አንዳንድ ነገሮችን አስተዋውታለሁ ልጅ አንዳንድ ነገሮችን አስተዋውሳለሁ ታክስ ተማሪ ነበርኩ ደርግ ሲገረሰስ ታክስ ተማሪ ነበርኩ አስተዋውታለሁ አንዳንድ ነገሮችን ልጅነቱ ቢኖርም እንቅስቃሴዎችን አስተዋውታለሁ እኛ ጋር ገጠር ቢሆን ታጋዮች እንደመጡ በኋላ ማለት ነው ደርግ ከሄደ ታጋዮች እንደመጡ ደርግ ውስጥ ምን እንደነበረ አባቶቻችን እናቶቻችን ተላላቆቻችን እንዴት እየተታደሉ እንደሚዳቀቀው እየታደለ ማለት ነው ውትድርና ባይዘው እንደሚዳቀቀው እየታደለ አንገቱ እየታነቀ ነበር ማንቁቱን እየታደለ ነበር እጅን ተጠፍሮ እየታሰረ ለውትድርና ለዘመቻ እየሄደ ነበር ወደ ሰሜን ቋንቋ ሳያቅ አገር ሳያቅ ሰማይ ምድሩን ሳያቅ ሄዶ ተዋጋ እየተባለ ከማን ጋር እንደሚዋጋ ሳያቅ ተውዝልኮ እየተማገደ ነበር ተማግደዋል ብዙ ሰው ሞቷል ብዙ ዜጎቻችን እንደው ተማግደዋል በማያውቁት ጦርነት ማለት በወንድማማች ጦርነት ባለስልጣናቸው እንዲያደረጉት እኛ እኔም ለምሳሌ እንትን እኔም ለምሳሌ እንትን እየደረስ ነው አይደል እና እናቴ እናቴ ልከኝ እየሳስታች እኔ ማየት ጀመረ ነበር ነገር ማለት ነው እኔ በጣም አሁን ይመጣብኛል ሜጃንሰን ሜጃንሰን ለካታታ ይያዝብኝ ይሁን ወይ ያዝብኝ ይሁን ወይ ነግና አባኝ ነግና አላወቅኩም ነበር እንደዛ መሆኑ ሰውት ይያዙ ይሁን አይቻለሁ ግን ምንም እንደሚያዝ ለዘመቻው ማለት ነው በኋላ ነው አሁን በኋላ እንዲህ ነው የነበረው ግን በኋላ ሪፍሌክት አድርጌ ሳስብና በጣም የከፋ ህይወት ነው በህፃንነታችን ጋር ያየነው ድርጊት ነው ማለት ነው ይሄ ሁሉ የቀረበት እንደነበረ በኋላ ግን ዘመን በያደግ ዘመን አፈታ ነበር እንደነበረ እስክታፍሶ አለ እንደ ማስተዋቀው ነው እንትን ያለ ነው ያለ ነው የእስራኤል ህዝብ ነው ኮል ነበር አይደል ሰዎች ወጣው ሆኑ በኋላ መከላከያ ሆነ ወጋለው ጊያውስ በየለቱ ገባለ ጊያውስ በየለቱ ገባለ የሚያስብ ወታደር ነበር እንዴ አይደለም እንደዛ ነበር ያው በየለቱ ጊያውስ ገባለ የሚል ያው ስታዲያን ላይ ነበር ወጣው ነበር ግጠኛው ነው ማለት ነው የትራጋይ ነበርን ጦርነት አለ ለሁለት አመት የትራጋይ ነበርን ጦርነት አለ 1990 ማለት ነው ማለት የትራጋይ ነበርው የሁለት አመት ጦርነት እሱ አለቀ ጦርነት እሱ አለቀ ከዛ በኋላ ከዛ የትብርት ጦርነት ማለት ነበር ኢትዮጵያ ከሶማሌ ጋር እንደያለው ሶማሌ ጋር እንደያለው ጦርነት አለ እሺ በፈረንጆች አቋጥር ወጭ አቋጥር ወጭ አልሸም ኢስላም ዩኒየን ኦፍ ኢስላም ዩኒየን የሚባለው ማለት ነው ባለው አልባለው ኃይል ተነስተው ኢትዮጵያን በሚያስፈራራ ሰዓት ማለት ነው ሶ በዛ ጊዜ ነበር ኦኬ አንደኛ ጊዜ ከዛ ውጪ ወታደሩ እዛው ስለተመረ ትራይሽ እስከ ዲግሪ ማስተር ዲጂ ቪዲዮችን አድርጌ የምን ጥሩ ይሰራ ማለት ነው ባይዘይ ማለት አይ እና ጋርም ምስካሉ ማሳያ ናቸው የት ነው እስከ ፒኤችዲ ተማረው በማለት እስከ ማስተርስ ተምሮ ኮሎኔል የሆነው የት ነው ዛሬ ቆይ የሚመለመለው ወጣት ለኮሎኔል አይበቃም ለኮሎኔል አይበቃም የት እንደሚቀር ታውቃል የተመለመለ ያለው ወጣት የት እንደሚቀር ታውቃል አታውቅም ሶ አሁን ያለው የውትድርና ስርዓት ማለት ነው አሁን ታይ ከደርግ ጋር ኮምፔር ብታረግ ያንንም ሰው ይታነቅ ነበር ማንቁቱን ተይዘምት ነበር ዛሬ
ወደዛ እንመጣለን ያቄ ወደዛ ከመጣችን በፊት ግን ማለት ያደግ እንደ ስርዓት ነበር ብልጽግና ማሆን አለ ከዛ በፊት ደግሞ ደርግ ነበር መቼንም ነውቆለን በንጽጽርና ይወልን አካሄዱን እንት እንደ ማለት ያህል በያደግ የተሰሩ ስራዎች ምንድናቸው ምንም ማይቱ እጅግ በጣም አስፈላጊ ነው ምክንያቱም የሚከበረው በዓል ግንቦት 20 ተብሎ ለያደግ አመጣጥ ምክንያት የሚከበር በዓል ነው ስለዚህ በዓሉ ለመከበር የሚያበቁ ዛሬም ይከበር የሚሉ አሉ ያከበርንም ነው አናከብርንም የሚሉም አሉ ነገር ግን የማያከብሩት ለምን አያከብሩም የሚያከብሩት ለምን ያከብራሉ የሚለውን ማሳየቱ አስፈላጊ ነው አግባብ ነው ካለው ግን አሁን ካለው አገዛዝ ጋር ወደ ንጽጽር ለመግባት በኋላ ምናመጣቸው ነገሮች ስላሉ ኢሃደግ ስልጣን ለበለበራቸው ወይ በለበረበት ጊዜ የሰራቸው መልካም የሚባሉ ስራዎችን ከራሱ ካገዛዙ ሰዎች አሁን ላይ ስልጣን ላይ ያሉ አሉ ለሚስተር አብይ አህመድ አንዱ ናቸው ሌሎችም ሰዎች አሉ በህይወት ያሉ አሉ ሊመሰክሩ ሊናገሩ ዛሬም ተጠርቶ እንኳን ፍርድ ቤት ይፈልጋቸዋል ይባሉ ቃል መስጠት የሚችሉ ሰዎች አሉና እስኪ መነሻውን ከዚህ አድርገን ወደ መጨረሻው ስንመጣ ያደግና ብልጽግና ያለበትን ሁኔታ እናሳያለን ግን ለደርግ የሚያጠጋጋው ነገር የሚያቀራርበው ነገር ምንድነው በምን መሳሰለው እንደምለው በስፋት እናያለን እስኪ አንድ ቪዲዮ አይተን እንመለስ ከዛ በፊት አንድ ነገር አለ ከቪዲዮ በፊት ምን አለ መሰለኝ መጨመር የፈለኩት ማለት ነው አንተም ጠቅሳል የአሜሪካ ኤምባሲ ግንቦት 20 በዓል አከብራለሁ ብሎ እንግዲህ እነሱ በህግ ነው የሚመራው ህግ የሚመራ አገር ነው እንግዲህ ይሄ በዓል በህግ አልተሻረ አይደል በአዋጅ አልተሻረ ግንቦት 20 በዓል የኢትዮጵያ መደበኛ አመታዊ በዓል ተብሎ ያዘ አልተሻረም አልተነገራቸው እና የአሜሪካ ኤምባሲ መግለጫ መስጠቱን እና ስራ እንደማይኖር በእለቱ ማስታወቁን እኛም ዘግበን ነበር ከዛ ጋር ያዩቁ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን መግለጫ ሰጥተ ሰምታ አይደል ለኢትዮጵያ ማለት ነው ኢትዮጵያ መንግስት የእንኳን ደስ ያላችሁ ደርግ ወደቀበትን የግንቦት 20 በዓል እንኳን አደረሳችሁ ብሎ የደስታ መግለጫ ለቋል እኮ ለመንግስት ማለት ነው አይ እሱ ተመደለ የባህረን አልጋውራሽና ጠቅላይ ሚኒስትር ራሱ ለሀገሪቱ ፕሬዝዳንት እንኳን ለግንቦት 20 በዓል በሰላም አደረሳችሁ ብሎ መልእክት ልኳል ምገርም ማለት እንዴ ምን መሰለህ አሁን ይሄ እኛን ስናንሳ ይሄ ኢሃደግ በዓል ቢሆን ኖሮ ኢሃደግ ኦሬዲ ፈርሷል አይደለ ኢሃደግ ኦሬዲ ፈርሷል ስለዚህ ከኢሃደግ ጋር ይፈርስ ነበር ማለት ባሳሰር ደረጃ ግን በዓሉ ይሄ የብሔረሰቦች ነው ብልጽግና ምንድነው ያደረገው መሰለህ አልሻረም ሁሉ ነገር እንደምሳሌ ወደ ህጋዊ ነገር ስርዓት ለማከተል አሁን ምን ሰዎች ተጠብቀው ነገር ይሄ ነገር ሶ በቆም ነው ዝምብሎ ሳይለንት አደረገው ሳይለንት አይ የሱ ስታይ ነው ማለት የማይፈልጋቸው ነው ሳይለንት ያለው ህግ አይደለም እና ፎርማል አስተራሩ ከተል ተቃውሞ ለማበጃ እንደዛ አይነት ነው ስለሆነ ህገምቱን ይዞ ቀጥሎ የግንቦት 20 ውጤት ነው ህገመንግስት ይዞ ቀጥሎ ግን ግንቦት 20 እንዳከብር ሳይለንት አድርጎ ነው ያለፈውና ይሄን ሊጨመር ፈልጌ ነው የአሜሪካ ምንድን ማለቷ የአሜሪካዎች ጉዳይ ስራው እንደመሰጥ ዲፓርትመንት ፋሎ የእንኳን ደስ ያላችሁ መልክ በርግጥ እንዳል ማለት ነው ብልጥግናው እንግዲህ ምላሽ ታጋለ ዝም ብሎ ሳይለንት ነው የሚሄደው ያለው ማለት ነው ታዲያ ከልብ አመሰግናለሁ እንግዲህ እንዳልኩት እንዳገዛዝ እንደ ስርዓት ያሁንም ስርዓት ነው ያለፉትም ነው 23 ነው ስርዓት ናቸው በነገራችን ላይ ወግናችን በስርዓት አይደለም ማለት ነበር መጣን የሚባለው መንግስትም ስርዓትም አይደለም ሁለት ተናቁን ተናግሮ ማለት ትልዱም በዚህ አጋጣሚ ሊያገኝ የሚገባው ትምህርት ካለ ለዛ እንደ ዜጋም አስተምረን ተገቢውን መረጃ ሰጥተን ማለፍ ከሚጠበቃል ዋና አላማው ብልጽግናን ለመቃወም ያደግን ለመደገፍ ወይንም ኢሃደግ አፍቃሪ ሆነ አይደለም አላማችን ወግናችን ለፓርቲ አይደለም ለስርዓት ለአገዛዝ አይደለም የሚሰራን መቃወም የማይሰራን መተቸት የማናችንም ያለ ነው
አለማችን ይሁን መንሸው ይሄ ነው። ሌሎች ምናልባት ባህሩን የማታከብሩ ሰዎች ካላችሁ፣ ስለ ባህሩ ሲወራ መስማት የማትፈልጉ ሰዎች ካላችሁ ይሄን መታችሁን እናከብራለን። ግን ቅድም እንዳልኩት መነሳት የሚገቡ ነገሮችን ማንሳት እንቀጥላለን። የተሰሩ ስራዎችን ያጎላን መሄዱ ጥሩ ነው ያልኩበት ምክንያቱ ምንድነው? ያቂ እንግዲህ ወደ በኋላ የሚነሱ ነገሮች አሉ። ያደግ ከብልጽግና ጋር ያላቸውን ልዩነት ማየት፣ ብልጽግና ከደርግ ጋር ያላቸውን ተመሳሳይነት ማየት እጅግ በጣም ወሳኝ ነው። የብልጽግናና የደርጉን በኋላ እናመጣዋለን። እሱን በሰፊው እስከምናይ ግን ያደግ ምን አይነት መንግስት ነበር፣ ለሀገሪቷ ምን አይነት ለውጦችን ያመጣ ስርዓት ነበር የሚለውን ጠቅላይ ሚኒስትር አብይ አህመድ በአንደበታቸው መስክረዋል፣ ተናግረዋል፣ ቃል ሰጥተዋል። ይሄ እንግዲህ ማንም ሊሽሮ ማንም ሊያጠፋ የማይችለው ነው። በአሁኑ ሰዓት ዓለም መረጃ ቋት ላይ የተቀመጠ ማንም ቢሊዮን ትሪሊዮን ከፍሎ እንኳን ሊያስፍቀው ሊያስደልተው ሊያስጠፋው የማይችለው ነገር ነው። ሀቁ ይሄ ነው፣ እውነቱ ይሄ ነው። ከዚህ እውነት ማንም ፈቀቅ ሊል አይችልም። ከዚህ በተጨማሪ ሌሎችም ሰዎች ተመሳሳይ ምስክርነት፣ ተመሳሳይ ቃል የሰጡት አለ። ይሄ እስኪ ከልማቱ አንጻር ከእድገቱ አንጻር ከመጡ ተጨባጭ ለውጦች አንጻር በወቅቱ የሀገሪቷ ፕሬዚዳንት የነበሩት ዶክተር ሙላቱ ተሾሜ በዚሁ በዕለቱ ግንቦት 20 በሚከበርበት ጊዜ ከዛሬ ወደ 6 ዓመት አካባቢ ነው ይህን ቃል የሰጡት። ስለዚህ እስኪ ንግግራቸውን አንዴ ሰምተን እንመለስ። በእርግጥ ዘለግ ያለ ነው፣ አንዴ ሰምተን እንመለስ። ሀገራችን የዛሬ 25 ዓመት ወደኋላ ዞር ብለን ለማስታወስ ብንሞክር በጦርነት የታመሰች ተስፋ አጥታ በጨለምተኝነት ስትንከራተት የነበረች ሀገር ናት። ኢትዮጵያ የዛሬ 25 ዓመት በመስቀለኛ መንገድ ላይ የነበረች ወይም እንደ ሀገር ለመቀጠል ወይም ደግሞ እንደ ሀገር ላለመቀጠል እንደ ሌሎቹ የአፍሪካም ሆነ የአውሮፓ ሀገሮች ላይቤሪያን፣ ሰራሊዮን፣ ሶማሌን መጥቀስ ይቻላል። ወይም እንደ ዩጎዝላቪያ ወይም ሶቪየት ህብረት የነበሩትን መበታተን ወይም እንደ አንድ ሀገር የመቀጠል ሁኔታ ይሄ ነው መስቀለኛ መንገዱ የነበረው። ከዚህ ተላቀን በሀገራችን ሰላም እንዲሰፍን እና ሰላሙ ያረጋገጠውን ሰላምና መረጋጋት ያመጣውን የማህበራዊ የኢኮኖሚያዊና የዲሞክራሲ ስርዓት ግንባታ መያዝ ተጀመረ። ከሁሉ በላይ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት እንዲረቀቅና አገራችን ከጦርነት እና ከብጥብጥ ፊቷ ወደ ልማት፣ ወደ ዲሞክራሲ ስርዓት ግንባታ እንድታዞር ያስቻለው ይሄ ግንቦት 20 ነው። እንግዲህ ከዚህ በተጨማሪ ለዚህ በዓል ትልቁ ማሳያ ነው ብዬ በኩል የምገምተው የግንቦት 25ኛ ዓመት ምክንያት በማድረግ የተዘጋጀው ኤግዚቢሽን ባለፉት 25 ዓመታት ምን ተሰሩ የሚለውን አገራችን ከየት ወደ የት የሚለውን የሚያሳየን ነው። ኢትዮጵያ ወደ ኢንዱስትሪላይዜሽን ጉዞዋን የጀመረችበትን መልካም ስራዎችን ማየት ጀምረናል። ከግብርና መር ኢኮኖሚ ወደ ኢንዱስትሪ መር ኢኮኖሚ ለመሸጋገር እየተሰሩ ያሉትን ስራዎች ለመታዘብ የሚያስችለን ኤግዚቢሽንም እያየን ነው። ስለዚህ የግንቦት 20 ይዞልን የመጣው ትልቁ ለኢትዮጵያ ሰላምን ነው። ሰላም በመኖሩ ፊታችንን ወደ ልማት ማዞር ችለናል። ሰላም በመኖሩ የዲሞክራሲ ስርዓት ግንባታ በሀገራችን እንዲመጣ ለማድረግ ተችሏል። ሰላም በመኖሩም የፌደራላዊ ዲሞክራሲያዊ ሪፐብሊክ የአስተዳደር ስርዓት ለመገንባትና በዚሁ አጠናክረን ሀገራችን ለመገንባት ሀገራችንን
ወደ ለምላሜ ብልጽግና እና ወደ ኢንደስትሪ በኢንደስትሪ ወደ ምትመራ በአገርን ለመመስረት የሚያስችለን ሁኔታ ላይ ነው ያለነው ማለት ነው። ይሄ ሁላ ሊሆን ይችላል በግንቦት 20 በተገኘው ድል ስለሆነ ሁላችሁም እንኳን ደስ አላችሁ። ይሄን የተገኘውን ሰላም ይሄን የተገኘውን የዲሞክራሲ አየር እየተነፈስ አገራችን የበለጠ ለማሳደግና የሚፈልገውን ያህል ወደ ብልጽግና ወደ ኢንዱስትሪላይዜሽን ወደ ከፍተኛ እድገት እንድንሄድ ሁላችሁም የበኩላችሁን አስተዋጽኦ እንድታደርጉ ጥሬን ያቀርባለሁ። መልካሙን ሁላ ለሀገራችን ህዝቦች እመኛለሁ። አመሰግናለሁ። ያቅ ንግግራችሁ ይሄ ነው። በርግጥ ንግግር አይደለም መረጃ ነው የሰጡት። ሀገሪቷ በዚህ ጊዜ ምን ትመስላለች? ቸት ወዴት እየተጓዘች ነው የሚለው ጭባጭ እጅግ በጣም ትክክለኛ የሆነ መረጃ የሰጡበት ነው። በርግጥ እሳቸውም በኢህአዴግ ጊዜ የነበሩ ፕሬዝዳንት ወይንም የሀገሪቷ ከፍተኛ ባለስልጣን ስለነበሩ ሰዎች ይሄ ጉዳይ እሳቸውም የስልጣን ተጋሪ ስለሆኑ የኢህአዴግ ባለስልጣን ስለሆኑ ይናገራሉ ያወራሉ ብለው ላይቀበሉ ይችላሉ። እንደ ትክክለኛ እንደ ፍትሃዊ መረጃ ላይቀበሉ ይችላሉ። ነገር ግን ይሄ አይደለም ከተባለ የሳቸው የዶክተር ሙላቱ ተሾመ ይቅርና የዶክተር አብይ አህመድን ወይንም ጠቅላይ ሚኒስትር አብይ አህመድን ንግግራቸውን መስማት መቀበል ግዴታቸው ሳይሆን ግዴታቸው ነው። ሀቁ ይሄ ነው፣ እውነቱ ይሄ ነው። ስለዚህ ሀገሪቷ ጨለማ ውስጥ ነበረች። ጨለማም ብቻ ሳይሆን መስቀለኛ መንገድ ላይ ነበረች። ከመስቀለኛ መንገድ ላይም አልፋ የመበታተን አደጋ ተጋርጦባት ነበር ብለዋል። እንግዲህ ከሳቸው በላይ የሚያውቅ የለም። እሳቸውም በዚህ ጊዜ የታገሉ ብዙ ዋጋ የከፈሉ ሀገሪቷ ምን ትመስል እንደነበር መሬት ላይ ወርደው ያዩ ሰው ናቸው። ሀገሪቷ የመበታተን አደጋ ተደቅኖባት ከመጥፋት ከመፍረስ ውጭ ሌላ ምንም አይነት አማራጭ ያልነበራት ሀገር ነበረች ኢትዮጵያ። እንደ ኢትዮጵያ በወቅቱ 17 ዓመት ሙሉ በጦርነት መዝለቅ መቆየት ማለት ምን እንደሆነ ባለፉት በሁለቱ ዓመታት እስካሁንም በቀጠሉ ጦርነቶች፣ ውጊያዎች ብዙ ትምህርት ወስደናል። በነገራችን ብዙ ትምህርት ወስደናል። የሁለት ዓመቱ የህወሓትና የፌደራል መንግስት ጦርነት ብቻ ከ4 ትሪሊዮን በላይ የኢትዮጵያ ብር አክስሯል ከተባለ 17 ዓመት ሙሉ የተዋጋች ሀገር፣ በጦርነት የቆየች ሀገር ምን ያህል ኪሳራ ውስጥ እንደገባች፣ ምን ያህል ውድቀት እንደገጠማት በተጨባጭ የሚያሳይ ነገር ነው። ከ17 ዓመት ኪሳራ በኋላ ከ17 ዓመት ውድቀት በኋላ በእርግጥም ዶክተር ሙላቱ ተሾመ እንዳሉት ከመፍረስ ከመበታተን ከመፈራረስ ውጭ ሌላ ምንም አይነት ተስፋ የላት ነው። ምንም ተስፋ የለም። አይደለም የ17 ዓመት ጦርነት ቀርቶ በነገራችን ላይ የሁለት ዓመቱ በአሁኑ ሰዓት ኢትዮጵያን እያንገዳገዳት ትፈርሳለች፣ ትበታተናለች፣ ወይንም ዓለም ላይ ፍራጃይል ስቴት ከሚባሉት 10ኛ ደረጃ የያዘች እንድትሆን አድርጎታል። እንኳን የ17 ዓመቱ የሁለት ዓመቱ ጦርነት ሀገሪቷን ፍራጃይል አድርጓታል። የሁለት ዓመቱ ስለዚህ በመንግስቱ ኃይለማርያም ጊዜ ወይንም በደርግ ጊዜ 17 ዓመት ሙሉ ሰራዊት ብቻ እየተገነባ የሀገሪቷ ገንዘብ፣ የሀገሪቷ ሀብት፣ የሀገሪቷ ንብረት እና ወጣቱም ያሉ ነው እድሜው 60 50 የሆነው መዋጋት የሚችል ግንባር ላይ መቆም የሚችል ሁሉ ወደ ጦርነት ሲጋዝ ኪሳራው ማውራት መናገር ከምንችለው በላይ ሆኖ ሀገሪቷን የሚበታትን የሚያፈራርስ እጧን የሚወስን የነበረው አቁ ይሄ ነው። እንት ይሄ ነው። ከሙላቱ ተሾመ በላይ ምስክር መሆን የሚችል ማንም የለም። ልትበታተን ነበር፣ ልትጠፋ ነበር፣ ሊያበቃላት ነበር። እንግዲህ 17 ዓመት ጦርነት ላይ የቆየ ሀገር ከዛ በኋላ በ20 ዓመት በ25 በ27 ዓመት በዚህ አይነት ለውጥ ጎዳና ይገኛል ማለት ለኔ ታምር ነው። እውነቴን ነው የምልህ።
እዚህ በጣም ታምር ነው። ምክንያቱም የሁለት አመቱ ጦርነት ውጤት ማስላቱ ቀላል ነው። ቀደም ብዬ ነው በሁለት አመቱ ጦርነት ወደ 4 ትሪሊዮን የሚጠጋ የኢትዮጵያ ገንዘብ ወድሟል፣ ጠፍቷል፣ ከስራለች ሀገሪቱ። በሁለት አመት 4 ትሪሊዮን ከከሰረች በ17 አመት ምን ያህል ትከስራለች? ያንን ምን ያህል ዘመን ምን ያህል አመት ብትሰራ ሪከቨር ታደርጋለች የሚለው በጣም አንገብጋቢ የሆነ ጉዳይ ነው፣ አንገብጋቢ የሆነ ጥያቄ ነው። ስለዚህ እንደ ኢትዮጵያ እንዲህ በቀላሉ በ20 አመት በ15 አመት በ25 አመት ሪከቨር የምታደርገው አይነት ኪሳራ አልነበረም። ተአምር ካልተፈጠረ በስተቀር በ15 25 አመት እንደ ኢትዮጵያ በሁለት እግር ቆማ ሀገሪቷን ወደ እድገት ወደ ልማት የምትመራበት ከዛም አልፎ በኢኮኖሚ ደረጃ ጠንካራ የሚባል ኢኮኖሚ ሁለት ዲጂት አስመዝግቦ ሁለት ዲጂት የሚለውን መንግስት ብለም ሌሎች ተቋማት ባይቀበሉ እንኳን 9.06 የሆነ የሀገሪቷ ጂዲፒ የተመዘገበበት ታሪክ ለኔ ማለት መለኮታዊ ኃይል ጭምር ጣልቃ የገባበት ነገር ብዬ ነው የምወስደው። በሰው አመራር በፖለቲካ አመራር ሊመጣ የሚችል ለውጥ ነው ተብሎ አይታሰብም፣ በየትኛውም አካሄድ በየትኛውም ጉዞ። ስለዚህ ከዛ ወጥቶ ከዛ ጥፋት ከዛ ጉስቁልና ከዛ መፈራረስ ከዛ መበታተን አደጋ ወጥቶ በ20 ዓመት ሀገር ሆኖ ቆሞ ሌላውን ኢንፍሉዌንስ ያደርጋል ማለት እንደ ምስራቅ አፍሪካ እንደ ቀጠናውም እንደ አህጉርም እንደ ዓለምም ተደማጭ ይሆናል፣ በኢኮኖሚም በፖለቲካውም በዲፕሎማሲውም ተመራጭ ይሆናል ማለት ለኔ ዘበት ነው። ምክንያቱም ባለፉት 30-40 ዓመታት በጦርነት ያለፉ ሀገራትን እያየን ያለነው ዛሬም ድረስ ነዋቸው ጠባሳቸው ያለቀቃቸው እየታመሙ ያሉ በርካታ ሀገራት አሉ። ግን በአጭር ጊዜ በዚህ ደረጃ ከእንደዚህ አይነት ጥፋት ተመልሶ ሀገሪቷን ወደ ልማት ጎዳና ማስገባት ማለት ይሄ ታምር ነው፣ እጅግ በጣም ታምር ነው። ስለዚህ እውነታው ይሄ ነው። በወቅቱ ያልተቀበልን ወይንም ያልተቀበሉ ኖሩ ይችላሉ። ለዚህም ያለፈውን ከዛ በፊት የነበረውን በኋላ የመጣውን ማየት እጅግ በጣም ጠቃሚ ነው። ማነጻጸሩ አስፈላጊም ከሆነ ማየቱ አስፈላጊም ከሆነ ከኢህአደግ በፊት ምን አይነት ኢትዮጵያ ነበረች፣ ከኢህአደግ በኋላ ምን አይነት ኢትዮጵያ አለች የሚለውን በደንብ ማየት ያስፈልጋል። ኢህአደግ ይመለሳል አይመለስም፣ ይህን እንግዲህ ወደፊት ምናልባት እና ይሆናል ሊመለስም ይችላል አይታወቅም። አካሄዷ የያዘው ይህ ከሆነ ይመለስ የሚል ትውልድን መፈጠሩ አይቀርም። ስለዚህ ያለውን እውነታን ሀቁ ተጨባጩን አሁን ካለው ከብልጽግናም ካለፈው ከደርግም በላይ በህይወት ያሉ ሰዎች አረጋግጠው ሊገልጹ ይችላሉ፣ እንዲገልጹ ናቸው። ስለዚህ ግንቦት ሀያ ሲከበር በእኔ እምነት ስርዓቶች ይሄዳሉ ይመጣሉ። ዓለም ላይ የትም ዓለም ላይ የጸና ስርዓት የለም፣ የጸና ለመቶ ዓመታት ከዛም በላይ ለሆነ እድሜ ጊዜ የገዛ ስርዓት የለም እናውቃለን። ስርዓቶች ይሄዳሉ ይመጣሉ፣ ይሄዳሉ ይመጣሉ፣ ይተካካሉ። ብልጽግና ለምን መጣ አይደለም፣ ኢህአደግ ለምን ሄደ አይደለም። ነገ ብልጽግና የሚተካም ሌላ ይኖራል እናውቃለን፣ ያም ደግሞ በሌላ ይተካል እናውቃለን። ግን ስርዓቶችን ሲተኩ አገዛዝ አገዛዝን መንግስትን ሲተካ ሀገሪቷ ላይ የሚያሳርፏቸው ጠባሳዎች፣ ጥፋቶች መገታት የሚችሉበት ድንበር ሊተከል ይገባል ነው ዋናው ቁም ነገሩ። አድዋ ይሄን ያደረገ ነበር። ሶሪ አድዋ አልኩ፣ ግንቦት ሀያ ይሄን ድንበር የተከለ ነበር፣ ለዚህ ወሰን ያበጀ ነበር። ከዚህ በኋላ እንደ መንግስት እንደ አገዛዝ እንደ ስርዓት እንደ ትውልድ እንደ ዜጋ ከዚህ መቀመቅ ከዚህ እልቂት ከዚህ ጥፋት መውጣት አለብን። እርምጃችን ጉዟችንን በሰላም በልማት በእድገት ማድረግ አለብን የሚል የጽና አቋም ተይዞ ተሰርቶ እንደዚህ አይነት ነገር መጥቷል። ከዚህ በኋላ በዚህ አመለካከት በዚህ አሳሰብ የማይመጣም የትኛውም ትውልድ የትኛውም አገዛዝ የትኛውም ስርዓት የአሁኑን ኢትዮጵያ ነው የሚፈጥረው ወይንም ያችን ያለፈችው ከዛሬ 33 ዓመት በፊት የነበረችው ኢትዮጵያ ነው የሚፈጥረው። ሀቁ ነው፣ እውነት ነው።
ሌላ ምንም የተለየ ነገር መጠበቅ የለብንም። ስለዚህ ግንቦት ያ ሲከበር የሚከበረው ቀን አይደለም የመጣው ውጤት ነው የሚከበረው። በኢኮኖሚው፣ በፖለቲካው፣ በማህበራዊ፣ በዲፕሎማሲው በአጠቃላይ ሀገሪቷ ውስጥ አብይ አህመድ የገለጿቸው መስኮች ላይ ተጨባጭ የሆነ ለውጥ ሲመጣ እነዚያ ለውጦች ናቸው የሚከበሩት። ስለዚህ ዛሬ ማንም ይሁን ማን ግንቦት ሃያን የሚያከብር ደርግ ጊዜ የነበሩ ጥፋቶች አሉ፣ የመፍሰቶች አሉ፣ አፈናዎች አሉ፣ ጭቆናዎች አሉ። የሰውን ልጅ ማንነት፣ ታሪክ፣ ባህል፣ ወግ፣ እሴት የማያስተናግዱ አመለካከቶች፣ አሳሰቦች ነበሩ። በዚህ ምክንያት ሀገሪቷ ለ17 ዓመታት ሙሉ በጦርነት ማቃለች ደቃለች። ይሄ ያስማማናል። ከዚህም ስንነሳ የደረስን የምለውን ስናይ ስንመለከት ቀኑን ማክበር ይገባል። ከዛ የተሻለ ቢኖር እኮ ደግሞ ዛሬ ሰው ባያከብረው ባያስታውሰው እንኳን ችግር የለው፣ ብዙም ባያሳስብም አይጨንቅም። ከኢህአደግ የተሻለ ሰርቻለሁ፣ ሀገሪቷን ወደ ተሻለ ደረጃ አሸጋግሬያለሁ የሚል ስርዓት ካለ፣ ውጤትን በተጨባጭ የሚታይ ካለ ያንን ደግሞ ለማክበር ማናችንም ዝግጁ ነው። እሱ ምንም ችግር የለው። ስለዚህ ከውጤት አንጻር ስታይ፣ ከለውጥ አንጻር ስታይ ግንቦት ሃያን ማክበር ግንቦት ሃያን የወለዱ አይነት አመራሮችን፣ አገዛዝን፣ ስርዓትን፣ አስተሳሰብን ኢትዮጵያ ውስጥ ለመገንባት መቼም ቢሆን ትውልዱ መተኛት የለበትም ነው በእኔነት። መቼም ቢሆን ያለፈውም አይነት አስተሳሰብ አሁን ያለውም አይነት አስተሳሰብ ሀገሪቷን ያጠፋ ካልነ በስተቀር ለሀገሪቷ አንዳች ሊፈይድ ሊጠቅም የሚችለው ነገር የለም። ስለዚህ ከጠቀሜታው አንጻር እንደዚህ አይነት ጥቅሞች አሉ። ቀኑ ሲከበር መለስ ብሎ ሀገሪቷ ውስጥ አሁን የጠፋው ሰላም ማየት ያስፈልጋል። ግንቦት ሃያን ስናከብር ካለፉት 6 ዓመታት ወዲህ ኢትዮጵያ የት ነው ያለችው? የኢትዮጵያ ኢኮኖሚ የት ነው ያለው? ነፃነቱ መብቱ የት ነው ያለው? ዜግነቱ የት ነው ያለው? የሀገሪቷ ዳር ድንበር በምን ሁኔታ ላይ ነው ያለው? የህዝቦች መዋደድ መፈቃቀር የት ደረጃ ደርሷል የሚለውን ስንመለከት ማክበርም አለማክበርም የሚገባል። ስለዚህ እኔም በግሌ ይህን ቀን ሳከብር ያለፉ ስህተቶችን ማረም ማስተካከልና የህዝቦችን መብት፣ ነፃነት፣ እኩልነት ለማክበር የተደረጉ ጥረቶች እንዳሉ ሆኖ አሁን ያለውን ስርዓት ሳይ ያለፈውን የቀደመውን ከኢህአደግ በፊት የነበረውን ስርዓት ሳይ የግድ ግንቦት ሃያን ብቻ ሳይሆን ኢህአደግን ራሱ እንዳከብር ያደርገኛል። ምናልባት ተቃውሜ ከሆነ ተችቼ ወቅሼ ከሆነ እውነቴን ነው ይቅርታ እንድል ያስገድደኛል። ራሴን ሂስ እንዳደርግ፣ ራሴን እንድወቅስ፣ እንድተች ያደርገኛል። ስለዚህ እውነታው ይሄ ነው፣ ሀቁ ይሄ ነው። ዛሬ የት ነው ያለ ነው? ግንቦት ሃያ አናክብር ግድ የለም ምንም አያስጨንቀንም። ግን የት ነው ያለ ነው? ግንቦት ሃያ ለምን ይከበራል የምለውን ለማወቅ ከፈለግን የት ነው ያለ ነው? እውነታው መሆን ያለበት ሀቁ መሆን ያለበት ይሄ ነው። መነሻው ይሄ ይሁን። ያቄ እስኪ አሁን ወደ አንተ ልመልስ። አንተም የምትጨምራቸው ነገሮች ካሉ ከአንተ በኋላ እኔም የምጨምራቸዋለሁ። የተከበራችሁ እና የተወደዳችሁ ተመልካቾቻችን በዛሬው ዕለት ሰፋ ያለ ውይይት ምክክል እያደረግን የሚገኘው በአጠቃላይ ግንቦት ሃያ የኢህአደግ ወይስ የብሔርና ብሔረሰቦች በዓል በሚል ርዕሰ ጉዳይ ነው። በዚህ ዙሪያ በርካታ እውነታዎችን መሬት ላይ ያሉ ሀቆችን እያነሳን ያለ ነው። ወደ በኋላ ደግሞ በዓሉ የህዝብ ነው ወይስ የድርጅት የሚለውንም በስፋት አንስተን ወደ እናንተ መረጃ እናደርሳለን። ውይይት ሰፋ ያለ ዳሰሳ እናደርግበታለን። እስከ ፍጻሜው ከኛ ጋር ቆዩ። ሀሳብ፣ አስተያየት፣ ጥያቄ እና ጥቆማ ካላችሁ በውስጥ መስመር አድርሱ። ቻናላችንን ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት አድርጉ። ወዳችሁ መርጣችሁ ስለምትከታተሉ ከልብ እናመሰግናለን። ያቄ አሁን ወደ አንተ ልመልስ። እሺ፣ አመሰግናለሁ። ያው እለቱ እንግዲህ ትልቅ ስሜት የሚሰጥ ስለሆነ ያው ውስጣችን ያለውን ሀሳብ ነው እየገለጽን ያለው። ፕሬዚደንት ሙላቱ ተሾመ ቅድም ስናገሩ እያዳመጡ ነበር እና በጣም ውስጤ ብዙ ነገር ሳስብ ነበረ። እውነቱን ለመናገር ምን መሰለህ፣ አገሪቷ ከነበረችበት ምስቅልቅል ሁኔታ ወጥታ
ይሄን ያህል ሰላም ልማት በወቅቱ እንኳን እኛ ተችተን ከነበረ ማለት ተችተናል ተቃውመናል የተቃወምነው ግን አንዳንድ ፖሊሲዎች ምን መሰለህ እኛ የተቃወምነው በሰዓት ክሊር መሆን ያለበት አንድ ነገር አለ ኢህአዴግ እኛ ተቃወምነው መሃል ላይ ደላሎች ነበሩ ከላይ እንግዲህ ፈረሰኛ አለ አይደል ስብስብ አለ በተለይ በህዋት ይመረል ባለ ነበረው ማለት መሃል ላይ ግን እንትኖች አሉ ጋሬጣ ይሆኑ ኦፓክ ኦፓክ ኦብጀክት ይሆኑ ወደ ታችም ትራንስፓረንት አይደሉም ወደ ላይም ትራንስፓረንት አይደሉም እንደኛ አካላት እንደኛ ነበሩ ሰደንቃራ ሆኖ ነበረውና ከፖሊሲ ማፋያ ፖሊሲዎችን በትክክል እንዳይፈጸሙ አንዳንድ ፖሊሲዎች በጣም አደገኛ ሆኖ ፖሊሲዎች አሉ እነኛ አይነት ፖሊሲዎች እንደወጡ ያደርጉ የነበሩትም ባይዘው እነኚህ ነውዎች ናቸው እነኚህ መሃል ላይ ያሉት ማለት ነው በኋላ ተላላኪነን ብለው ራሳቸው ለሰየሙ አንተም ተምታል ተላላኪነን ያስተባባሉት ተላላኪነን ብለው ራሳቸውን ማዕረግ ያወሰዱ ማለት ነው ተላላኪነን እነኚህ አፍ ነበሩ በህዝብና ፍርአት መንግስት ደንቃራ የሆኑትና ወደታችን ያሰት መረጃ ወደላይ መረጃ ሲያሰራጩ ነበሩ እነሱ ናቸው ስለዚህ ምረጃ ያስከትሉት እነዚህ አካላት ናቸው ተቃውሞ ተነሳ እንደኛ ላይ የተነሳ ብሎ ነው መስደብ ይቻለው ማለት ነው ነገር ግን ወቅቱ የነበረው ኢህአዴግ እንደምናስታውሰው ከህዝብ የሚመጣውን ተጨባጭ መረጃ ባለማዳመጥ ትክክለኛውን የመረጃ ምንጭ ባለማጥናት እነኚህ ግልጽ ያልሆኑ ኦፓክ ኦብጀክት የምንላቸው መሀል ላይ ያሉት አካላት የሚሰጡትን መረጃ በመቀበል ብቻ በኋላ በእነኚህ አካላት ተበልቷል በእነኚህ ወዳላሮች ማለት ነው 27 አመት ቆይታ በኋላ ተበልቷል እነኚህ ናቸው የበሉት ባይ ሌሎች አይደሉም ተላላኪ ነን ያሉት መልሰው በሉ ወደ ህዝብ የተሳሳተ መረጃ ነው የሚሰጡት ወደ ላይም የተሳሳተ መረጃ ነው እነኚህ አካላት ማለት ነው ዛሬ ራሳቸውን የገለጡበት አግባብ ነው ያለው እና ተቃውመን ከነበረ አንተ እንዳልከው አይደለም ማታ ተሰብራ አንሳራ መልካም ዲሞክራሲ አልነበረ ማለትም አይደለም ይሻል ነበር እኮ እኛ እኮ የዛ ሰዓት እኮ አገር ውስጥ ብቻ ነበር የምንሰቃየው እንጂ ስለዚህ ለነፍስና ለነፍስ ፈርተን ከአገር አይወጣልን ብታባ ማለት ማለት መታሰር ነበር በዘመን ያህል መታሰር ነበር እስራ ማባረር ነበር መፈናቀል ነበር ግን መገደል ያን ያህል አለ ታቆል ለመናገር ማለት እንሽን ትልቁን የሚገድል ስራ አይነበረ ያስራ ሊሰውርም ይችላል ነገር ግን እንዳሁኑ በቃ ተናገርከኝ ብሎ አትስቶ ጋዜጠኛ ሆን ፖለቲከኛ ሆን በሚል የፍጥኝ ያስራ ህዝብ አደባባይ ላይ የምራሽን ስራ አይነበረ ውሸት መናገር ተገቢ ስለአይደለ ማለት ተገቢ ስለአይደለ ሶ ከዲሞክራሲ ማጣትና እንትኖች አሉ። ልዩነቶች አሉ። በብልጽግና እና ኢህአዴግ መካከል ማለት ነው። ደርግ ያው እንደምናውቀው ኢግሬሽን ነበር። ኢግሬሽን ነበር ፖለቲካሊ ኢግሬሽን ኢግሬሽን ነበር። በይፋ ማለት ልክ አሁን እንደምንደረግ ባተሩ ገሳ በቅርብ ላይ ድርስተን ደሞስተር ገሳ ነው። ሃይ ፍገር የሆነው ማለት ነው ሌሎች ግን በየቦታው የሚረሸኑ ሰዎች አሉ በየለቱ ማለት ነው አሁን ራስኛ ስንነጋገር ኢትዮጵያ ስንነጋገር አሁን ያወራን ይያለ ማለት ነው ይያወራን እየተረሸነ ያለ ሰው ይኖራል ሶ ልዩነቶች አሉ ታጅብናከብር በምክንያት ያለ ምክንያት አይደለም ልዩነቶች አሉ በቃ ያሳለፍናቸው ጥሩ ነገሮች ደካማ ጎኖች እንደሆኑ ጥሩ ነገሮች ላሉ ነው ለቱ እንታወሳለን ትሩፋቱ የዛ አይነት ይቀጥላል ባይዘው ማለት ምሻር ማለት ይቀጥሉ እንትኖች ናቸው እና ሶስት ትራክ ደርግም ያደግም ወደስ ትታይ በኋላም መጣበት እና ብልጽግና እንዴት የሚመሳሰሉባቸው ነገሮች እና መጻጽራለን ግን ከኢህአዴግ አንጻር ስናይ ነገሮች ነበሩ
ትክክለኛ ተጨባጭ ዶክተር ሙላቱ እንደተናገረው ተጨባጭ ነገሮች አሉ። ከሰላም አንተናገረው ተጨባጭ አንፋያ ሰላም አፍታለህ እና ነገር ብለን እንደምትደርግ ደርግራሱ ብትወጭ ስንት ዩኒቨርሲቲ ሰራ ደርግራሱ ማለት ይሄን ያህል እየተዋጋ ደርግ ዩኒቨርሲቲን ገምታ ደርግ እየተዋጋ ዩኒቨርሲቲ ገምታ ደርግ እኮ የ40% ማዘን ሰራ ነው። ቁጥራቸው ሁሉ እኮ በጣም ስለበዛ ታውቃለህ፣ ለመቁጠር እኮ አስቸጋሪ ስለሆነ ነው ታውቃለህ። ብንሳሳት እኮ አይገርም። ኦልሞስት ከእንትኑ መቁጠር ሁሉ ትተናል እኮ። መጀመሪያ 10 ቤት እያሉ እንቆጥር ነበረ። 8 ዩኒቨርሲቲ ያለ 10 ዩኒቨርሲቲ እያለ እያሉ ነበረ። ግን ወደ 10 ቤት ስለሄደ አስሮቹ ስለሄደ መቁጠር አርባ ቤት ሁለት ሆነ። የግል ዩኒቨርሲቲዎች ስንት ናቸው? አረ እንዴ ማምረቻ ኢንዱስትሪዎች አይደል? አምራች ኢንዱስትሪዎች ምን ያህል ነው ተከፈለው? የግል የመንግስት ልማት ድርጅቶች ስንት ነው ተከፈለው? ከደርግም ዘመን እንትን ያለው ማለት ነው። ፈለጉ ተሸጋግረው አለው ፎርስ ወደ ኢህአዴግ ዘመን የመጣ እነ ህዳሴ ግድብ የመሳሰሉ አሁን አብይ አህመድ ባለፈው የጠቅላይ ሚኒስትር መለስን ስም ከዛ ላይ በተቻለው መጠን ለመፋቅ ታች ላይ ታች ብሎ ጥረት አድርጎ በቃ በሰው አእምሮ ስለታተመ ምንም ማለት ስላልቻለ እንድሮን አነሳና ወደ ስንት ባለሙያ በየቀበላቸው ግብርና ባለሙያ ጥራቱ ምንም ይሁን ምንም እንኳን ፖለቲካ እየሰራ ነው ማለት ነው። ፖለቲካ እየሰራ ነው ግን ግብርና ነው ግን ገበሬውን እያገዘ ነው። ፖለቲካ ጤና ኤክስቴንሽን በዓለም ላይ ለዓለም ተሞክሮ ያጋራችባቸው በተለይ የሚመሰገኑበት አሁን ያለ ጤና ድርጅት ዋና ዳይሬክተር ያለ ጤና ድርጅት ቴድሮስ አድሃኖም የጀመረው ኤክስቴንሽን ስራ ምን አይነት ጤናን እንዳሻሻለ ምን ያህል እንደቀነሰ አይደል? ወባስ ምን ያህል እንደቀነሰ ወባስ ምን ያህል ገዳይ በሽታዎችን ምን ያህል እንደቀነሰ እነኚህ ሁሉ ኢትዮጵያ የማን ትሩፋት ናቸው? ስለዚህ ሚዲያ አንጻራሱ ማለት ነው። ጫናዎች ነበሩ በጣም ከፍተኛ ጫናዎች ነበሩ። ግን የሚዲያ ለማን ቴሌቪዥን ተከፈተ ማለት ነው ቢሆንም ማለት ነው አይደል? በዛ ዘመን ተከፈተ እና የሚዲያ እኛ ራስ ማን አሁን ይሄ ብሄር ሰብ ነው አካል ሁሉ ማለት ነው። መከረም ያደረገው ማን መሰለህ? አሁን ህገ መንግስቱ ሎኮል ኮንሰር ይሄን ህገ መንግስት ያመጣው ማን ነው? የትኛው ቀን ግንቦት 20? ስለዚህ እነኚህ ሁሉ ታነጻጽር ዶክተር ሙላቱ ተሾመ ያሉት ከሰላም አኳያ ሀገሪቷን አንድነት የማሰባሰብና ወደ ልማት ጎዳና ከመቀልበስ አኳያ ትልቅ ታሪካዊ መሰረት የጣለበት ስለት ነው ብላ አስቀመጡት። በጣም ትክክል ነበር። ተጨባጭ መረጃ ነው እንጂ እንትን አለ
ዝምሮ ነገር አለ ዝምሮ ሳይሆን መረጃ ተጨባጭውን ኡነታው ነገለጥበት መረጃ ነው ብዬ ነው የምወደው ማለት ነው። እንግዲህ ዛሬ የጋነን ብሎ በኋላ እናያለን አይደል? በኋላ እናያለን የጋነን እዚህ አንጻር የጋነን የምለውን በኋላ እናጣጣለን። እና እኛም በዶክተር ሙላቱ ተሾመ ንግግር ላይ ያለን አስተያየት ይህን ይመስላል ማለት ነው። ሌቱ ጋር ተጨባጭ ነው ትክክለኛ መረጃ ሀቅ ነው። ዛሬ ማለት ማለት ናቸው አሁን ፓርላማ ውስጥ ያሉ ይመስለኛል ከእውነት ጋር ስትጣላ ማለት ነው። አዲሳቸው ያስሩበት ከዚህም በተጨማሪ አንድ ትልቅ መታየት ያለበት ነገር ነው ብዬ የማስበው እንደ ሀገር እንግዲህ ከንጉሳውያን አገዛዝ ስርዓቱ ጀምሮ ከአጼ ምኒልክ ከኃይለ ሥላሴም በኋላ የመጡትን ደርግንም ስርዓት ብንመለከት ያው የሀገረ መንግስት ግንባታው የመንግስት ግንባታው ያላለቀ ነው የሚባለው። የሚገርም አሁን ያሉት ሰዎች ኢህአዴግም ጭምር ይሄ አልተጠናቀቀም የሚሉ አካላት አሉ፣ የሚቃወሙ አካላት አሉ። ይሁንና ዘመናዊ ሀገርን ለመገንባት የሚደረግ እንቅስቃሴ በአጠቃላይ ከጅማሮ እስከ አሁን ያለው ምን ይመስላል የሚለውንም በተወሰነ መልኩ ማየት አስፈላጊ ነው ብዬ ነው የማስበው። ማለት እንደ ሀገር ሀገር ተመስርቷል ተብሎ ከታሰበ ዛሬ 127 ዓመት ይሞላል። ኢትዮጵያ የሚባለው ስያሜ ተይዞ በፊት አብሲኒያ የነበረው ጥቂት ሰሜን አካባቢዎችን ይዞ የነበረ ነው። ከዚያ በኋላ አጼ ምኒልክ ባደረጉት ዘመቻ አሁን ያሉ አካባቢዎችን በኃይል በጉልበት በአፈና የኢትዮጵያ አካል ያደረጉበት እና ሌሎችም ከዚያ በኋላ የጋራ ሀገር የሚል ጽንሰ ሀሳብ ይዘው መጓዝ የመጀመሩበት ጊዜ አለ። ይሄ ሁሉ በራሱ በኩል ይዞ የመጣቸው ችግሮች አሉ፣ በርካታ ችግሮች አሉ። እነዚህ ችግሮች በአንድ ጀንበር የሚፈቱ አይደሉም። ኢህአዴግ ብቻም በብልጽግና ብቻም የሚፈቱ አይደሉም። የትውልድን የአስተሳሰብ ለውጥ የሚፈልጉ ናቸው። በአጠቃላይ ይሄ ስራ የሚጀምረው ደግሞ ከአገዛዝ ነው። እንደ አገዛዝ የሚመጣ አገዛዝ ሀገሪቱን ለመምራት፣ ለማስተዳደር፣ ለሀገሪቷን እድገት ልማት የሚቀርጸው የቃል ኪዳን ሰነድ እጅግ በጣም ወሳኝ ነው። ያም ህገ መንግስት ነው። እንግዲህ አንድ ሀገር ሀገር ነው ተብሎ የሚታወቀው ወይንም ሀገር የሚገነባው በህገ መንግስት ነው። በህገ መንግስት የሚመራ በህገ መንግስት የሚመራ በህገ መንግስት የሚያስተዳድር ስርዓት ካልተፈጠረ ያንን ሀገር ነው መንግስት ነው ብሎ መውሰድ በፍጹም አይቻል ነገር ነው። የቀደሙ ነገስታትን የአጼ ምኒልክን የአጼ ኃይለ ሥላሴን ብንመለከት ህገ መንግስት አጼ ኃይለ ሥላሴ ነበሯቸው ይባላል። ነገር ግን የህገ መንግስቱ ባለቤት ማን ነው? ህዝብ ነበር ወይ? ኢትዮጵያ ውስጥ አሁን ያሉ ብሔሮች ብሔረሰቦች ኢትዮጵያ የምትባልን ሀገር በደማቸው በአጥንታቸው የመሰረቱት ብዙ የሚባል ዋጋ፣ በጣም የሚገርም ነገር በዚያ ጊዜ ኢትዮጵያን መስርተዋል ተብለው በአሁኑ ሰዓት ብዙ የሚፎክሩ የሚሸሉ የሚያቅራሩ አሉ። ነገር ግን እነዚህ ይህን ሚዲያ ላይ መናገር አስፈላጊ ነው ብዬም አላምንም። ነገር ግን ጠጅ እየጠጡ ጠላ እየለቀሙ ቤታቸው በተቀመጡበት ጊዜ ሌሎች ዛሬ ላይ ኢትዮጵያ ባለቤት አይደሉም ተብሎ የሚገፉት ብዙ ዋጋ ከፍለው የመሰረቷት ኢትዮጵያ የነዚህ ያልሆነችም። በአጼ ምኒልክም ጊዜ በኃይለ ሥላሴም ጊዜ ኢትዮጵያ ውስጥ 80ና ከዚያ በላይ ብሔሮች፣ ብሔረሰቦች፣ ህዝቦች፣ ቋንቋዎች እያሉ እነዚህ ሁሉ እውቅና አልተሰጣቸውም። እንድናገሩ የተፈረደባቸው በአንድ ቋንቋ ብቻ ነው። ስም እንኳን ሌላ የትምህርት ቋንቋ የምኑ እንዳለ ሆነው ስም እንኳን የሚጫነው ከገዥ መደብ ነበር። ታጁራ የምለውን ያዕቆብ የምለውን ስም መውጣት የምንችለው ባለን ቋንቋ፣ ታሪክ፣ እሴት፣ ወግ፣ ባህል አይደለም አልነበርም። በጉልበት ስም እንኳን የሚቀይርበት ስርዓት ነው የነበረው። ከስም አልፎ የማይገባ እጅግ በጣም የወረደ የሰውን ልጅ ማንነት ስብዕና የማይመጥኑ የሰውን ልጅ በአውሬ የሚያስመስሉ ስያሜዎች የተሰጡበት እነዛ ስያሜዎች በፊልም በመጽሐፍ
ታግዘው የህዝብን ህልውና የሀገርን ህልውና አደጋ ላይ የሚጥሉበት ፍራቶች ናቸው ነበሩት። እንግዲህ ያለ ለሰም ቢያሉ ህገ መንግስት ነበር መስሙ። ነገር ግን ህገ መንግስቱ የማን ለማን ነው የወጣው የሚለው ነገር ሲነሳ ለገዥ መደብ ብቻ ነው ተነገረው። ኢትዮጵያውያንም የኢትዮጵያ ህዝቦችን ብሔሮችን ብሔረሰቦችን የሚመለከት ህገ መንግስትና ህገ መንግስታዊ ስርዓት መንግስትን ሀገረ መንግስትን ያልነበረበት ሁላችንም እናውቀው። እንግዲህ አንድ መካቢ ወረዳም ተብሎ ዛሬ የምትጠሩትን ልዩ ወረዳ የሚባሉትን ጭምር ለማስተዳደር ገዢዎች ተሰይመው የሚመጡት ከንጉስና ንጉሳዊ ስርዓቱን ከሚያራምዱ ግለሰቦች ነበር። ከዛ በኋላ መንግስቱ ኃይለማርያም የተማሪዎችን ትግል ቀልብሶ ልክ እንዳሁኑ አገዛዝ ወንበሩን ተቆጣጠረ። ከዛ በኋላ ያመጣው ተመሳሳይ ስርዓት ነው። ኢትዮጵያ ትቅደም ነው። ስለ ብሔር ምንም እውቅና አይሰጥም። ብሔር ብለህ ካወራ ከተናገርከው ነገራችን ላይ ከባድ የሚባል ቅጣት ነበር። እስከ መገደል የሚደርስ ቅጣት ነበር። ስለ ብሔር፣ ስለ ቋንቋ፣ ስለ ማንነት ምንም ማንሳት አትችልም። ህዝቦችን በነገራችን ላይ አስምት እያደረገ ነበር ጀምሯል። ሰፈራ እየተባለን ከወላይታ የሆነ ቦታ ከሆነ ቦታ ወላይታ ከኮንሶ ስዳማ ከስዳማ አማ እንደዛ እያደረገ ህዝቡን ማንነቱን ቋንቋውን ባህሉን ወጉን ታሪኩን እሴቱን ለማጥፋት የተጀመሩ እንቅስቃሴዎች ነበሩ። አንተ ቅድም ያልካቸው የጠቀስካቸው ለውጦች አሉ። ከመሬት ይዞታ ጋር በተያያዘ የመጡ ለውጦች አሉ የሉ ማለት አይደለም። ነገር ግን የሰው ልጅ ህልውናው ህይወቱ መሬት ብቻ አይደለም፣ ማንነቱም ጭምር ነው። መሬት በኢትዮጵያ ውስጥ ደግሞ ባለቤት መሆን የሚቻለው በማንነት ነው። ባለህበት አካባቢ ነው፣ በተወለድክበት አካባቢ ነው። ሌላውን በግዥ ልታገኝ ትችላለህ፣ ችግር የለው። ግን በመንግስት ደረጃ የሚተዳደረው መሬት የግዢ ቢሆንም እንኳን ዛሬ ወላይታ ሶዶ ሄደ መሬት ብትገዛ ወላይታ ሶዶ መሬት ገዛው ትላለህ፣ ኮንሶ እጅ ብትገዛ ኮንሶ መሬት ገዛው ነው የምለው። የሆነ አካል ባለቤት ነው የዛ መሬት የዛ ቦታ። ነገር ግን እንደዛ ሆኖ እያለ የመሬቱን እንኳን አስከበረ ተብሎ ቢወራ እንደ ጥሩ ነገር ብነሳ እንኳን ለመሬቱ ባለቤት እውቅና አይሰጥም። ለማንነቱ፣ ለባህሉ፣ ለወጉ፣ ለእሴቱ፣ ለታሪኩ እውቅና አይሰጥም። የመናገር፣ የመጻፍ፣ የማንበብ፣ በባህሉ በወጉ በእሴቱ የማጌጥ፣ የመዋብ፣ የመኩራት መብት የሚባል ነገር የማይሰጥ ስርዓት ነው የነበረው፣ አገዛዝ ነው የነበረው። መፈክሩ የነበረው እስከ ፍጻሜው ሀገሪቷን ጥሎ እስከሚሸሽ ድረስ ኢትዮጵያ ትቅደም የነበረው ኢትዮጵያ ትቅደም። ኢትዮጵያ ልትቀድም ትችላለች ልባልም ይችላል። ነገር ግን ኢትዮጵያን ለማስቀደም ሌሎቹን እያጠፋ ነው። ይህን መፈክር የሚያሰማ የነበረው ይህን መፈክር የሚያራምዱ የነበረው። ስለዚህ ኢትዮጵያን ለማስቀደም ሲባል ያንተን ማንነትን ታጣለህ፣ ቋንቋህን፣ ብሔርህን፣ ታሪክህን፣ ባህልህን፣ ወግህን በአጠቃላይ ታጣለህ። ስለዚህ ጉዳይ ምንም አስተያየት መናገር አትችልም። ምንም አስተያየት ሀሳብ ማቅረብ አትችልም። ምንም ነገር የለም። ምንም ቦታ የለም። ምንም እውቅና አይሰጥም። ይሄ ሲሆን በህገ መንግስት ደረጃ በደርግ ጊዜ የነበረው ህገ መንግስት ኢትዮጵያ ውስጥ አሁን ላሉ ብሔሮች፣ ብሔረሰቦችና ህዝቦች ተገቢ የሆነ እውቅና ይሰጣሉ የሚል ጥያቄ ማንሳት እጅግ በጣም አስፈላጊ ነው። መነሻው ከዚህ ነው መሆን ያለበት። 85 እና ከዛ በላይ የሆነ ቋንቋ፣ ባህል፣ ታሪክ፣ ማንነት ያለው ህዝብ ባለበት ሀገር ጽንፈኛ ኢትዮጵያ ብሔረተኛ ሆነ ወይንም ኢትዮናሽናሊስት ሆነ መቀጠል የምትችልበት ምንም አይነት ሁኔታ የለም፣ አይኖርም። ካልክን ደግሞ ሀገሪቷን ወደየት ሊያመራ ወደየት ሊያስገባ እንደምችል መገንዘብ ያስፈልጋል። ሀገሪቷ ይሄን የገጠማት ይሄ ነው። ለ17 ዓመታት የሚያህል ጊዜ በጦርነት የማቀቀችው የደቀቀችው ኢትዮጵያ ትቅደም በሚል እጅግ በጣም ዘመኑን በማይዋጅ በማይመጥን በወደቀ የሚፈክር ነበር። በዚህ ሰዓት ትግራዊ ቋንቋውን ይፈልጋል፣ ባህሉን፣ ታሪኩን፣ ማንነቱን ይፈልጋል። አማራውም፣ ኮንሶም፣ ወላይታውም፣ ቡርጁም ቋንቋዬን ይላል፣ ባህሌን፣ ታሪኬን፣ ማንነትን ይላል። ኢትዮጵያ ልትቀድም ትችላለች እንደ ሀገር። የምትቀድመው ግን ኢትዮጵያ ውስጥ ያሉ ብሔሮች፣ ብሔረሰቦች እና ህዝቦች
የሀገር ባለቤትነት እውቅና ሲሰጣቸው የማንነት የቋንቋቸው እውቅና ሲሰጣቸው እንደ ዜጋ እኩል የሚታዩበት ስርዓት ሲበጅ ብቻ ነው ኢትዮጵያ ልትቀድም የምትችለው። ይሄ አልነበረም በደርግ ጊዜ ስለዚህ ከዚህ አኳያ ስናይ የቃል ክዳን ሰነድ ተብሎ በኢህአደግም ይወራል። በዓለም አቀፍ ደረጃ ደግሞ ለአንድ ሀገር ሀገረ መንግስት ህገ መንግስት እጅግ በጣም ወሳኝ አስፈላጊ የሀገረ መንግስቱ ግንባታ መሰረትም ነው ተብሎ የሚታሰብ እጅግ በጣም ትልቅ ጉዳይ ስለዚህ ህገ መንግስቱን ማየት በራሱ አንድ ትልቅ ለውጥ ነው። በኢትዮጵያ ደረጃ ከ80 በላይ ብሔሮችና ብሔረሰቦች ባሉባት ሀገር ለነዚህ ብሔሮችና ብሔረሰቦች ለቋንቋቸው፣ ለታሪካቸው፣ ለባህላቸው እውቅና ሰጥተው ማንንም በባህሉ በወጉ በእሴቱ መውቀት ይችላል፣ በቋንቋ መማር ይችላል፣ በቋንቋ መገልገል ይችላል። ከዛም አለፍ ሲል ፌደራላዊ ስርዓት ተመስርቶ ሁሉም አካባቢዎች ራሳቸውን በራሳቸው የሚያስተዳድሩበት ከሰሜን እየመጣ ከትግራይ እየመጣ ከአማራ እየመጣ ማንንም እንደ ሎሌ እንደ አሽከር የማይገዛበት ማንንም በአካባቢው በራሱ ልጅ በራሱ ተወላጅ የሚተዳደርበት ስርዓትን የገነባ ህገ መንግስት ኢትዮጵያ ውስጥ ሀ ብሎ የተፈጠረው በኢህአዴግ ጊዜ ነው ወይንም በግንቦት 20 እሳቤ ነው አልነበረም። ከዛ በፊት እኮ ሁላችንም የምናውቀው ብዙ ነገሩ ቀርቶ ወላይታ ውስጥ አስተዳዳሪዎች ነበሩ፣ ገዢዎች ነበሩ። ከየት ነው የሚመጡት ማን ናቸው የሚለው ስትመለከት ታሪካቸው ከሰሜን የሚመጡ ናቸው። በአጠቃላይ ከሰሜን ባይሆንም ከማዕከላዊ ኢትዮጵያ ከአዲስ አበባ አካባቢ የገዥ መደብ ሰዎች ራሳቸውን እየሸለሙ የሚልኳቸው ሰዎች ናቸው የነበሩ። ህዝቡ ለእነዚህ ግብር እየከፈለ መከራ ስቃይ ያየበት ዘመን የነበረው ይሄ እስከ ደርግም በነገራችን ላይ እየተቃለለ ጉዳይ አልነበረም። ደርግም ይሄን ለማረም የመጣ መስሎ ይሄን ለማስተካከል የመጣ መስሎ ከዛ የባሰ አፈናና ጭቆና ህዝቡ ላይ የጫነ አገዛዝ ነው ስርዓት ነው። ስለዚህ ኢኮኖሚው፣ ልማቱ፣ ነፃነቱ፣ መብቱ፣ እድገቱ እንዲሁ ዝም ብሎ በሐሳብ በፍላጎት ብቻ የመጣ ሳይሆን ያንን ለማምጣት የሚያስችል ትክክለኛ የሆነ ህገ መንግስት ተቀርጾ ወደ ተግባር ስለተገባ ነው ትልቁ ቁም ነገር። ማንም ከዛ ፈቀቅ ማለት አይችልም። ህገ መንግስቱን አፍርሶ ህገ መንግስቱን ንዶ ከዛ ቃል ክዳን ወጥቶ ከዛ ስምምነት ወጥቶ ኢትዮጵያ ትቅደም ኢትዮጵያ አትቅደም የሚል ክርክር ሙግት ውስጥ ገብቶ ሀገሪቷን መናጥ የሚችልበት ምንም አይነት በሮች ተዘጉ። ከዛ በኋላ ኢትዮጵያም እንደ ኢትዮጵያ ልትቀጥል የምትችለው ኢትዮጵያ ውስጥ የሚገኙ ብሔሮች፣ ብሔረሰቦች፣ ህዝቦች በአጠቃላይ ተገቢ የሆነ ውክልና፣ ተገቢ የሆነ እውቅና ሲሰጣቸው፣ ራሳቸውን በራሳቸው ሲያስተዳድሩ፣ በፈቃዳቸው በተጨባጭ በሚታዩ ለውጦችና ውጤቶች ኢትዮጵያዊ ሊሆኑ ይችላሉ። ከዚያ ውጭ በዘፈን በቀረርቶ በሽለላ እና በአፈሙዝ ኢትዮጵያዊ ማድረግ አይቻልም የሚባል እሳቤ ይዞ ነው የመጣው ህገ መንግስቱ። ይህን እሳቤ ይዞ ነው የመጣው። በዚህ እሳቤ ኢትዮጵያም እንደ ኢትዮጵያ ኢትዮጵያን በደማቸው በአጥንታቸው የመሰረቱ ብሔሮች፣ ብሔረሰቦችና ህዝቦችም በበጎ ፈቃዳቸው በፍላጎታቸው በመግባባት በእውነት ኢትዮጵያዊነትን ወይንም ዜግነትን ሊያከብር የሚችል ስርዓትና ስርዓቱን ይዞ ተሸክሞ ሊጓዝ የሚችል ህገ መንግስት ሲመሰረት ከዛ በኋላ የነበሩ ነገሮች ድንበር ተበጅቶላቸው ቀጥ ነው ያሉት። የመብት ጥያቄ ነው የነበረው። ከዚያ በኋላ የነበረው ጥያቄ በኢህአዴግ ጊዜ የኢኮኖሚ ጥያቄ ነው የነበረው። የኢኮኖሚ ጥያቄ ነበር። የፍትሃዊ የሀብት ክፍፍል ጥያቄ ነበር። የመሬት ባለ ይዞታ ጥያቄዎች ሁሉም አካባቢ ባይሆንም እንኳን እንደ አገዛዝ ሁሉም አካባቢ የሚገኙ አገዛዞች፣ የአገዛዙ መሪዎች በቁጥጥራቸው ስር ያደረጓቸው የህዝብ ይዞታዎች ህዝባዊ ይሁኑ የሚሉ ትግሎች ነበሩ። የሉ ማለት አይደለም። ነገር ግን አውዱን ቀይሯል ትግሉ። ጥያቄው አውዱን ቀይሯል። ኢትዮጵያዊ ነኝ አይደለሁም የሚለው ቀይሯል ሙሉ በሙሉ። በዚያ ጊዜ
በ27ቱ አመታት ኢትዮጵያ ህዝብ የሚያነሳው ጥያቄ በብዛት ኢትዮጵያ አይደለም ነው የሚለው ጥያቄ ሳይሆን ማጆሪቲው ካየ ከ50 በመቶ በላይ የሚሆነው ጥያቄ ስንመለከት የእኩልነት የፍትህ ተጠቃሚነት የውክልና ራስን በራስ የማስተዳደር ህገ መንግስታዊ መብት መሬት ላይ ወርዶ በአግባቡ ተጠጻሚ ይሁን የሚል ጥያቄዎች ናቸው የነበሩት። ይሄ በዚህ ህገ መንግስት የመጣ ነው። ህገ መንግስቱ ባለፉት ስርዓቶች የነበሩ በጣም የተንሸዋረሩ የሚባሉ ሀገሪቷን ለማስከተል እንደ ሀገር ይዞ ለመጓዝ አደጋ ናቸው ሳንካ ናቸው የተባሉ እሳቤዎችን አሳሰቦችን አመለካከቶችን ሙሉ በሙሉ ቀርፎ አስተካክሎ አርሞ መጥፋት የሚገባቸውን አጥፍቶ የመጣ ነው። እንደ ህገ መንግስት ከሁሉም በፊት መታየት የሚገባው እጅግ በጣም ዘመናዊ የሚባል ለሁሉም የሚገባውን መብት ሰጥቶ ራስን በራስ ማስተዳደሩ እንደ ክልል እንደ ዞን እንደ ወረዳ ብቻ ሳይሆን ኢትዮጵያ ጥቅሜን አላስከበረችም መብቴን አላስከበረችም ዜግነቴን አልተቀበለችም ስለዚህ እንደ ሀገር መብቴን ጥቅሜን እስካላስከበረች ዜግነቴን እስካልተቀበለች እንደ ሀገር ባለቤት እስካልቆጠረች የዚች ሀገር አካል ሆኜ መቀጠል አልፈልግም ለምሉትም ጭምር መብት የሰጠ ህገ መንግስት የመጣበት የተቀረጸበት ጊዜ ነው ዘመን ነው ነበረው። ስለዚህ ለውጡ ውጤቱን ስናይ ዶክተር ሙላቱ ተሾመን ሚኒስትር አብይ አህመድን ሌሎች ሰዎችን በሚገልጿቸው ጉዳዮች ማየቱ አንድ ነገር ነው። ከዚህ ውጪ ግን ለነዚህ ሁሉ በር የከፈተው ምንድነው ማን የሚለው እዚህ አቋያ ማየት ማስፈልጊ ነው ብዬ ነው ማሰበው። የመንግስቱ ምንም ያፈጻጸም ጉድለቶች ያፈጻጸም ችግሮች የነበረበት ነው ባልም እንኳን የመንግስቱን የሚጥሱት የማያስፈጽሙት የማይፈጽሙት የመንግስት የወለድ አካላት ናቸው ተብሎ የሚነሱ ጥያቄዎች ቢኖሩ እንኳን እንደ ሀገር ሁሉንም ሊያግባባ ሊያስማማ የሚችል አሁን ያለችው ኢትዮጵያን የሚመጥን ወደፊት ሊያሻግራት ሊዋጃት የሚችል ህገ መንግስት የተቀረጸበት ጊዜም ነው። ይህም እንደ ለውጥ እንደ ውጤት መታለበት ብዬ ነው ማስበው። አሁን ሀገሪቷን በዚህ ደረጃ ቀውስ ውስጥ ጥፋት ውስጥ የከተታት ያለው ከዚህ ህገ መንግስት ጋር የሚደረግ ግጭት ነው ጦርነት ነው። ጦርነቱ ከአካል ጋር ሊመስል ይችላል አንዳንድ ሰዎች ከግለሰቦች ጋር ከቡድኖች ጋር ከፓርቲዎች ጋር ሊመስላቸው ይችላል። ጦርነቱ ከህገ መንግስት ጋር ነው። ከህገ መንግስቱ ጋር የተጣላ ከህገ መንግስቱ ጋር የተጋጨ ወይንም የማይፈልግ ማንም ተመሳሳይ ቀውስ ውስጥ ተመሳሳይ ጥፋት ውስጥ የሚገባበት ሁኔታ ነው የተፈጠረው። ምክንያቱም ችግሮችን ቀርፎ የመጣ ነው ነበሩ የተባሉ ስህተቶችን አስተካክሎ አርሞ የመጣ ነው። ይሄን እግነስ ሆኖ የምንነሳ ማንንም ይሁን ማን ጥፋት ለመስራት ጥፋት የነበሩ የሚባሉ ስህተቶችን ለመድገም የምንቀሳቀስ መሆኑን ያሳዩ በተግባር የመሰከሩ ሁኔታዎችን ይዞ የመጣ ህገ መንግስት ነው። ስለዚህ ይህንም እንደ አንድ ለውጥ እንደ አንድ ተጨባጭ ውጤት ማየት መመልከት ያስፈልጋል። ያቄ እስኪ ባንተ በኩልም እንጨምራቸው ከዚህም ከሌሎችም ነገሮች ጋር እንታነሳቸው ነገሮች ካሉ እናነሳለን። እዛ ወደ ሌሎች ጉዳዮችም እንገባለን። ግን በአጠቃላይ ግንቦት 20 ሲከበር ዝም ተብሎ አይደለም። ህገ መንግስት እንደ ሀገር ሀገር አንድ ሊያስብል የምችል ሀገር መንግስቱን በትክክለኛው በዘመናዊው እይታ ፎርም ያደረገ ስርዓት የተገነባበት ጊዜ ስለነበር ነው። ግንቦት ያከብር አለበት እና ከብራለንም የምንለው በዚህ ምክንያት ነው። ስለዚህ ተመልካቾቻችንም አመለካከቶቻቸውን አሳሰቦቻቸውን በዚህ መቀኘት አለባቸው፣ በዚህ ማየት በዚህ መመልከት አለባቸው። ይሄ ማለት ግን ጥያቄ የለም ማለት አይደለም። በህገ መንግስቱም በሌላውም መስክ ጥያቄ የለም ማለት አይደለም። ማንም ጥያቄ እንዲያነሳ ደግሞ ህገ መንግስቱ ስርዓቱ የሰጠ ነው። ራሱ ህገ መንግስቱ እኮ መሻሻል ከተፈለገ በብዙሃኑ ከታመነ እዛ በተቀመጠው ቁጥር መሰረት ውሳኔ ሲሰጥበት መቀየር ይችላል ማለት ምንም ችግር የለም። ጥያቄ ሊነሳ ይችላል። ህገ መንግስቱ ውስጥ ያሉ አንቀሶችን የማይቀበሉ አካላት ሊኖሩ ይችላል። ለነዚህ መብት ሰጥቷል። ህገ መንግስቱን ጭምር እንዲቃወሙ አይወክሉንም፣ ጥቅማችን መብታችን አያስከብሩን የሚባሉ ጭምር አንቀሶች ካሉ መቀየር ማስተካከል ይቻላል የሚባልበትን ቅድመ ሁኔታዎችን ያስቀመጠ ህገ መንግስት ነው። ስለዚህ
ይህንም እንደ ውጤት ብናየው በዚህም ብንለካው ለምያቂ ወላንተ ለምሳው ያነሳው አንድ ትልቅ ነጥብ አለ ታጅ ደስ ያለኝ ምን መሰለ እንደ መሰረታዊ መወሰድ ያለበት አሁን አገሪቷን እያተራመሰ ያለው ምንድነው መሰረታዊ ችግሩ ምንድነው ያለ ያለው ነጥብ እና ከዚህ አንፃር አገሪቷን እያተራመሰ ያለው በህገ መንግስቱ ላይ ተከፈለ ነው ህገ መንግስቱ ጋር የሚደረግ ግጭት ያልከው ነገር በጣም ግልጽና መሰረታዊ ሐሳብ ገዢና መሰረታዊ ሐሳብ ማንኛውም ስርዓት ህገ መንግስቱ ጋር ከተጋጨ ያው እንግዲህ የስርዓት መደፍረስ ይመጣል ማለት ነው ህገ መንግስቱ ማስከበር አይችልም ያ ነው በህገ መንግስቱ የማያምን ኃይል ነው ህገ መንግስቱን እንዲያከብር ስልጣን ያለው ማለት ነው ይሄ ነው ዋናው ነገር ያለው የችግር ምንጭ መስቀልቅሎ የወጣው እና ይሄ ትልቅ ነገር ነው ማለት ለተመረጠ የሚገባ ነው ህገ መንግስቱን የማይቀበል የማያምንበት ማስከበር የማይፈልግ ማክበር የማይፈልግ ኃይል ስልጣን ስለያዘ ይሄ ነው ሀገሪቷ ትልቅ የተገባችው በዚህ ምክንያት ማሳያ ይቻላል ህገ መንግስት እንደማይከበር እንደማይከበር ቢያንስ ህገ መንግስቱ መሻሻል መጠበቅ የነበረባቸው ውሳኔዎች አሉ ህገ መንግስቱን መሻሻል መጠበቅ የሚገባቸው አይሻሻልም አለ ህገ መንግስቱ ህገ መንግስቱ ይሻሻላል የሀገሪቷ የፖለቲካዊ ማህበራዊና ኢኮኖሚያዊ የደረሰበት ሁኔታ ይሻሻል ወቅታዊ የህዝቡ የፖለቲካ እድገት ደረጃ በማየት ህገ መንግስት ሊሻሻል ይችላል። ምንም ችግር የለውም። ይሄ ተከለከለም አይደለም እንደ ባይብል ግን ህገ መንግስት ሊሻሻል መንግስት መወሰን ደግሞ አሉ። ህገ መንግስት ካልተሻሻለ ድረስ ህግ ሆኖ ይገዛል። መከበር አለበት። ህንም ቢሆን ማለት አልፈልግም ብለህ መጣጣሳችሁ አረን የኔ ፍላጎት አይሞልም ለማጣሰ ግን አሁን ይሄ ስራን እያደረገ ህገ መንግስቱን እየጣሰ እያስከበረ ማለት አሁን ሰሜን አካባቢ ምናው ጦርነት አንዱ አካል ይባል እንዴ ህገ መንግስቱን ያለ ማክበር ጉዳዮች እኮ አሉ ታው ከደባል አለ በስርዓቱ በኩል ማለት ወይ ደግሞ ቢትመጣ ኦሮሚያ ቢት መሳሳይ ነገሮች ማለት ህገ መንግስቱን ያለ ማክበር ነገር ታየውና አገሪቷ ወደ እንትን ነው የገባችው ህገ መንግስቱን መቃጨት ችግር ስላለ ነው ነገር ገዥና መስተር ሐሳብ ስለሆነ ኢምፓታይዝ ለማድረግ የፈለኩት ሌላው ምን መሰለ እንግዲህ ይሄ ስርዓት ወይ በተለይ ጠቅላይ ሚኒስትሩ ገበታ አረጋጭ ባይሆን አይሉ በደንብ ገበታ ማይረክ ቢሆን ኖሮ እንግዲህ በ27 አመታት ስርዓቱ ሲኖር ተሳቸው ነበር አረን የዚህ ስርዓት የህገ መንግስት ተጠቃሚ ሳቸው ነበር ስለዚህ ዛሬ ደግሞ ተመልሰው ከዚህ ስርዓት በተቃራኒ በመቆም ይህንን ለዚህ ህገ መንግስት መሰረት የሆነውን ዕለት አስተሳሰብ ማለት ነው ይህንን ደግሞ የሚያፋሽ ተገቢ እንዳልሆነና የመተው የመካድ ነገር የመካድ ሁኔታ ውስጥ የገቡት በሚያሳዝን ሁኔታ ነው እና ግንቦት ሀያ አንተ እንዳልከው የምናስበው እንትን አይደለም ዝም ብለህ እለት ስለሆነ ብቻ አይደለም ቀን ስለሆነ ወይም ማንም የሚያከብረው ስለሆነ አይደለም እኛ ከራሳችን ከምንሰጠን ትርጉም ለራሳችን ከሰጠን ፋይዳ እና ወደፊት ከምኖረው ፋይዳ አኳያ ነው ለሀገሪቷ ይህን መዝነን ነው እኛ የምናከብረው አስተሳሰቡን ያመጣውን ማንም ፖለቲካ ፓርቲ ሊሄድ ይችላል ፖለቲካ ፓርቲ ሊመጣ ይችላል ግን ግንቦት ሀያ የተከለው አስተሳሰብ የተከለው የመዋቅራዊ የፖለቲካ ስሪት የሚሻራል በኢትዮጵያ ማለት ነው ሀገሪቷ ከእንትን ያዳነ ከብተና አንተ እንዳልከው አንድ ላይ ያመጣና የተለያዩ ኃይሎችን ክፍቶች በንጉሱ ጊዜ የነበሩ ጭቆናዎች ነበሩ በደርግም የቀጥሉ ጭቆናዎች ነበሩ ይሄ ገፈት ቀማሽ እኮ የኛ አካባቢ ነው አይደል? አብዛኛው ደቡብ ክፍል እኮ ነው አይደል? ገፈት ቀማሽ ዋናው ገፈት ቀማሽ ደቡብ ኦሮሚያ ከምንለው ሶማሌው ነው አይደል? ለዛ ያ ህገ መንግስት ለነኚህ ዋስትና የሰጠና
በጋራ አንድ ማህበረሰብ ሆነን እንቀጥል የምን ሀገሪቷን ማስተካከል ዋስትና የተሰጠው ህገ መንግስት አለበለዚያ እኮ ይሄን የኔን ማንነት የማትቀበል ክብር ማስተኛ ነገር የኔ አይደለችም ብሎ ብዙ ሰዎች ነፍጥ አጥተው ነበር ታከሩ ነበር ከዛ ለማለት ግን ዋስትና ሲቶ የመለሰው ይሄ ህገ መንግስት ነው ና ግንቦታ በዚህ በቀላሉ የምታ አይደለም ብዙ እንትኖች ያስገኘ ፕሮፋቶች ያስገኘ ነው ማለት ይችላል ማለት ያጠለሻቸው የማይችል ነው ያ ለመካድ ይሞክራል ለማጠልሸት ይሞክራል ማንም ማለት ያረግ ይችላል ግን እውነታው መቼም ቢሆን መጥላት ይችላል እንጂ መካድ አይችልም መካድ አይችልም መካድ ይጣላል ይጣላል እንጂ የሚቻል አይደለም ማለት ነው ሀቅ ስለሆነ እውነታ ስለሆነ ማለት ነው ሶ ምናልባት የእንትናን የቀድሞው ጠቅላይ ሚኒስትር የኃይለማርያም ደሳለኝ እንደዚህ የሰጡት ሚኒስትር ስላለ የእሱን ንግግር ብቻ ሰማንና በኋላ የህብረተሰቡ የሚሰጠው እንትኖች አሉ እኮ በወቅቱ አይደል ሶ የህብረተሰቡ ደግሞ አንድ ላይ ተንተን ከዛ በኋላ ደግሞ ምንድን ነው ያለው ምንሆን ነገር ብናይ መልካም ጥሩያቂ ግንቦት 20 1983 ዓመተ ምህረት ጀምሮ እስካሁን ባለው ጊዜያት በዚያ ጊዜ የተወሰነው ዋናው እና መሰረታዊ ለውጡ አገራችን የነጻ ገበያ የካፒታሊስት ኢኮኖሚ መገንባት አለባት የሚል መሰረታዊ የሆነ የስርዓት ለውጥ የተከሰተበት ነው። ያቄ ንግግራቸው እንግዲህ ይሄን መስላል ከዛ የተጨማሪ እንግዲህ ግንቦት 20 አንስተው ነው ስለ ሀገሪቱ ኢኮኖሚ ፖሊሲ ያወሩት ተናገሩት እስኪ ከዚህ በመነሳት ወደ ሰሜን አካባቢ ወደ አማራ አካባቢ ወደ ጎንደር አካባቢ መስራቸውና ተመልካቾቻችንን ግንቦት 20 አካባቢ እንዴት ነበር የሚከበረው የሚለውን የተወሰነ ለማስታወሻ ያህል አሳይተናቸው እንመለስ ከዛ በኋላ የሚጨምራቸው ሀሳቦችን የጎንደር ከተማና አካባቢዋ ነዋሪዎች 25ኛውን ዓመት የግንቦት የድል በዓል የተለያዩ መፈክሮችን በማንገብ ነበር ያከበሩት። የሀገር ሽማግሌዎች፣ ወጣቶች፣ ሴቶች፣ የጸጥታ ኃይሎችና ልዩ ልዩ አደረጃጀቶችም የበዓሉ ታዳሚዎች ነበሩ። የከተማዋ ነዋሪዎች እንዳሉት ወታደራዊ የደርግ ስርዓት ተገርስሶ ባለፉት 25 ዓመታት በተቀየሰው የልማት መስመር ሰላም ተረጋግጦ በየተሰማሩበት የሙያ ዘርፍ ተጠቃሚ መሆን ችለዋል። በጣም ደስ የሚል ነው። ተለውጠናል። ከቤት ምን ሆነ ወደ እንትን ወተን ወደ ብርሃን ወተን ኮብልስቶን እየሰራነ በጥዳቱ እየተሳተፍነ በልማቱ እየተሳተፍነ ለብሰ ነው ማናውቀውን በልተ ነው ማናውቀውን እየበላነ በጣም ግንቦት ያለኛ ለሴቶች በጣም የተመቸ ነው። ከድንገት ሞት ብዙ አደጋ ተጠብቆ መብትነቱም ተከብሮ ጥሩ ሆኖ ሰው ውሎ የማደር የመመለስ መብቱ ተጠብቆ በጣም ለውጥ ያለው ነው። ለዛን ጊዜ ብናመርት ማናውቀበትም አሁን ግን ቴክኖሎጂውን ጋር ማለት ነው በጣም ከአመት 3 ጊዜ የምናመርትበት ከመንግስቱ ጋር ምክር በግብርና ገደፋ ስላለ በጣም ጥሩ ነገር አለ በያስባለሁ። የዚህ መንግስት ፖሊሲ ህዝቡን ያማከለ ፖሊሲ ነው። የብሔርና ብሔረሰቦችን መብት ያቀፈ ፖሊሲ ነው። ያቄ የኔ መስላል አው ምገርም ነው። በርግጥ የዚህች ሀገር ህዝብ አንዳንድ ጊዜ ፖስት ታየው ትንግርት ነው አይደል? ትንግርት ነው። እንዴ ስናገር የነበረ ህዝብ እንግዲህ በአንድ ጊዜ ደግሞ አሁን ያለበትን ሁኔታ ስታይ ተገልብጦ ማለት ነው። ይህን ሁሉ ታሪክ በእርግጥ ተሞልተው ነው ሊል ይችላል። በዛ ሰዓት የተናገሩት እነኚህ ተናጋሪዎች ተሞልተው ነው የሚል እሳቤ የሚወድ ሰው ሊኖር ይችላል። የፈለገን ያክል ብሞሉ ግን እውነቱ ደግሞ አለ፣ መሬት ላይ አለ። መሬት ላይ ደግሞ እውነቱ አለ፣ የማይካድ ሀቅ ማለት አለ። ከግብርናው አንጻር ሰላሙ አንጻር ቀድም እየተከተና አይደል? በሰላም ወጥቶ መመለስ ትልቅ ነገር እኮ ነው አይደል እንዴ? ትልቁ ነገር እኮ በሰላም ወጥቶ መመለስ ነው አይደል እንዴ? ዛሬውን አማራ ክልል አዲስ አበባ አትገባም ተብሏል አይደል? አዲስ አበባ አብይ እኮ ነው ያለው አይደል? አዲስ አበባ አትገባም ብሎ መታወቂያ ያያየ የመለስ አይደል? እንግዲህ የጎንደር ህዝብ ይሄን ያመዛዝናል ብዬ አስባለሁ እኔ አይደል እንዴ? ያን በንበነኛ ዘመናት የነበረውን ሁኔታና ወጥቶ መግባት የነበረውና አሁን ያለውን ለማመዛዘን ይችላል። ህዝቡ ራሱን ጊዜ ምስረት የሚሰጥበት ደረጃ አለ። የተጋነነ ሊባል ይችላል። ማንም የተጋነነ ሊሆን ይችላል፣ ችግር የለውም። መጋነኑ ግን መሬት ላይ ያለው እውነት ደግሞ አለ።
ባዶ አይደለም ዝም ብሎ አይደለም መሬት ላይ ቆሞ ስለአለ ነው ተጨባጭ ነገሮች አሉ። ተጨባጭ ልማቶች በአለም አቀፍ ደረጃ የተመሰከሩ አይደል? እና አብይ አህመድ አንጸባራቂ ድል ብሎ ስለኛ ስነግሩን ነበር አይደል? አረክ የኢህአዴግ አንጸባራቂ ድሎች ይያሉ በየመድረኩ ሲያንጸባርቁበት የነበረው ማለት ነው። ህዝቡም እንደዛ እየመሰከረ ነበር። እንደዛ ነው። እና ቀደም ተምተናል ተናግረናል አይደል? ተናግረናል አይደል? በሁለት አስርት ዓመታት ድርጅቱ በጣም ውጤታማ ስራ መስራቱ ራሱ አብይ ራሱ በአንደበት ውስጥ መሰከር ነበር እኮ አይደል? አንድ ምክር ቤት ፊት ህዝብ ተወካዮች ምክር ቤት ፊት በአንደበቱ እየመሰከረ ነበረ ውጤታማ ለውጥ ማምጣቱን ማለት ነው። ስለዚህ ህዝቡም እንደዚህ እየመሰከረ የነበረለት እንግዲህ እለት ስለሆነ መዘከር አለበት። ቀላል አይደለም። በሀገራችን ታሪክ ይሄን ያህል ውጤት ያስትሩፋት የነበረው ታሪክ ጥሎ ታሪኩ አሁንም እየኖረ አሻራው ማለት ነው። አሻራው ማንም የፈለገውን ያህል ይጨረጨር ያጠለሽ የቀጠለና ከህዝብ አእምሮ ሊጠፋ የማይችል እውነት የሆነ ማለት ነው። ስለዚህ እኔ ይህንን ነው በዚህ ላይ ማለት የምችለው። በእርግጥ ይህን በቀላል የመጣ አይደለም። ግንቦት ሀያደን በቀላል የመጣ አይደለም። እሱን እንትን ተከፍሎበት መስዋዕትነት ተከፍሎበት ነው። አሁን እዚህ ከባክግራውንድ የምንሰማው ሙዚቃ ላይ ምን ይላል መሰለኝ፣ ሳዳምጥ ሰማ ለሰማዕታት ለነሱ ደሞዝ የሚሆነው መሰለኝ በተግባር ስንሰራ ነው አይደል? በተግባር ስንሰራ ደሞዛቸው እሱ ነው አይደል? የሀገር አንድነት ስናከብር በደሞዝ ስንሰራ ለውጥ ስናመጣ ደሞዛቸው እሱ ነው የሚቀበሉት ነው እና ትልቅ መልዕክት አለው። ባይዘ በቀላል አልመጣም። ህይወት ተከፍሎበት ነው ይመጣል። እንትን ነው እለት ነው እንጂ ዝም ብሎ እንደዚህ ለምሳሌ በጣት ተመርጦ ልክ ባለፈው ለውጥ ማለት ነው በምድር ቤት ወይ እንትን ተመርጦ በኋላ ደግሞ ወታደራዊ ዩኒፎርም በምርጫ ተመረጠ በኋላ አይደለም ወታደራዊ ዩኒፎርም ያደረገው አይደል እንዴ? ወታደራዊ ዩኒፎርም አድርገኝ አዲስ አበባ ከገባ በኋላ አይደለም ሰርግን ዘረዘሩ በኋላ አይደለም ነጥ ያብጦ ነው እና ደርግን ከስልጣን ያወረዱ ጠቅላይ ሚኒስትር ግን ምንድን ያደረገው አብይ አህመድ በጽሁፍ ነው የተመረጠው። መጋቢት አራት እኮ በጽሁፍ ነው የተመረጠው። ሬንጀር አላደረገም፣ የመከላከያ ሬንጀር አላደረገም እኮ ሲቪል ሆኖ እኮ ነው የተመረጠ አይደል? ግን ወዲያው ወታደር መጫወት ጀመረ። አማረው በቃ ወታደር መጫወት እና እንደዚህ አይነት የተዛባ እንትን ስለያዘ ስነልቦናና ይሄ ወታደር መጫወት የሚያምረው ስለነበር ከዛ ጋር ማነጻጸር ይቻላል፣ ማየት ይቻላል በዚህ አንግል ማለት ነው። ታጁ እኔ በዚህ ላይ ያለኝ አሳይ ይሄ ነው። ምናልባት በኋላ ላይ ሌሎች ማስረጃዎችን ስናመጣ ይሄ ነገር የኢኮኖሚ በተለይ ያቂ እኮ በጣም መነሳት አለበት። አንተም እዛ ላይ የምትምራቸው ሀሳቦች ካሉ አቶ ኃይለማርያም ደሳለኝ ያነሱትን የጎንደር ከተማ የባሉ አክባሪዎችም ያነሱት ነገር ተመሳሳይ ነገር ነው። ማለት የኢኮኖሚ ፖሊሲ ሺፍቱ ከየት ወዴት ያመራ ነው የምለው መታየት አለበት። በጣም መቀየት አለ። አሁን ሀገሪቷ ፖሊሲ አላት የላትም የሚል ጥያቄ የሚያስነሱ በርካታ ጉዳዮች እየታዩ ነው። ማለት እንደ ሀገር ለሀገር የተቀረጸ ፖሊሲ አለ ወይስ ልክ እንደ ንጉሳዊ አገዛዝ ዘመናት ግለሰቦች ለራሳቸው ፍላጎት ለራሳቸው ስሜት ማርኪያ ያረቀቋቸው የኢኮኖሚ ፖሊሲ ተብሎ ለሀገር የተወረወሩ አሉ የምለው መለየት አለበት። ከኢኮኖሚ አንጻር ብንመለከት እኔ እውነት በጣም ይገርመኛል። ማለት በኢህአዴግ ጊዜ ደጋፊ አልነበርኩም፣ ተቺ ነበርኩ። ኮንስትራክቲቭሊ እተቻለሁ፣ እወቅሳለሁ። አልባሌ የሆኑ ነገሮች ሲታዩ ይወላለሁ። ይሄ ማንም ይላል ሰው ሆነ የተፈጠረ ማንም ብለውም የሚገባው ጉዳይ ነው። ይሁንና ይህ ሆኖ ዛሬ ላይ ካለፍኩ በኋላ ይህ ሁሉ ሳይ ስመለከት ማለት በጣም እያመመኝ ነው። እውነቴን ነው፣ እያመመኝ ነው። ጊዜ አልሰጠሁትም። ለካ ትችቱም፣ ወቀሳውም፣ ነቀፌታውም ጊዜውን የጠበቀ አልነበረም። ከብስለት ከእውቀት የመነጨ አልነበረም። ትክክለኛ የሆነ ፊታዊ የሆነ ኮዝ የያዘም አልነበረም የሚል እምነት እንዲይዝ እያደረገ እንደ ሀገር የራሴ የግል የታጅራ ብቻ አይደለም። እንደ ሀገር ተሳስተናል። እጅግ በጣም ስህተት ፈጥረናል። ብዙ እጃችን ላይ ያሉ እድሎችን አምክነናል።
መረጋጋት ነበረብን፣ ልብ መግዛት ነበረብን፣ ቆም ብለን ማሰብ ነበረብን። ጸጸት ውስጥ እንደ ሀገር እንደ ህዝብ እንድንገባ ያደረገ ክስተት ነው ተፈጠረ። የኢኮኖሚ ፖሊሲ አሁን የቀድሞ ጠቅላይ ሚኒስትር ክቡር ኃይለማርያም ደሳለኝ ያነሱት ከችግሮች የተቀረጸ ነው። ከችግሮች ሀገሪቷ ቅድም እንዳልኩ 17 ዓመት ሙሉ ስትዋጋ 17ቱን ዓመታት ሙሉ በጦርነት ስትማቀቅ ሀገሪቷ ሙሉ በሙሉ ወድማለች፣ የለችም፣ በቃ ልትፈራርስ ልትበታተን ከጫፍ ደርሳለች። ከዚህ ነው የዳነችው፣ ከዚህ ነው የተመለሰችው፣ ከዚህ ነው የተረፈችው ተብሎ በዶክተር ሙላቱ ተሾመ እጅ አፍ የሚነገረው እውነታ ነው፣ ሀቁ ነው። እሳቸው ፖለቲከኛ ስለሆኑ የገዢው የመንግስት የኢህአዴግ ባለስልጣን ስለሆኑ ሳይሆን ይሄን ያላየን የጦርነቱ ተሳታፊ ያልነበርን ወደኋላ ተመልሰን አይተን ከአሁኑ ጋር ስናነጻጽረው 17 ዓመት ሙሉ በርስ በርስ ጦርነት የዘለቀ ሀገር አለመፍረሱና እስከዚህ ጊዜ መቀጠሉ እኔ ለራሴ ይገርመኛል በጣም። ምክንያቱም የአሁኑ የሁለት ዓመት እኮ ቅድም እንዳልኩት ሀገሪቷን ወደ ማፈራረስ ወደ መበተን እያመራ ነው ያለ። ኢኮኖሚ አንጻር ያለውን ነገር ለማሳየት ስለፈለግኩ ነው። በኢህአዴግ ጊዜ በኢኮኖሚ ፖሊሲ ግብርናውን ለማዘመን የሚደረጉ የነበሩ ጥረቶች ዛሬ ብልጽግና ለሚፎክርበት ለሚሸልበት አለሁ እያለ ለሚያቀራራበት መሰረት ጣሉ ናቸው። የሚገርም ነገር የኢኮኖሚ ፖሊሲው ማዕከል አድርጎ የሚሰራው የህዝባችን የሀገራችን ቀንደኛው ጠላት ድህነት ነው ከሚል እሳቤ ነው። ውጊያችን፣ ጦርነታችን፣ ትግላችን ከድህነት ጋር ነው። ችግሮች ሊኖሩ ይችላሉ። መልካም አስተዳደር እጦት ሊኖር ይችላል። ሙስና፣ ብልሹ አሰራር ሊኖር ይችላል። ግን ይሄ ሁሉ ቢሆን ከድህነት ትግል ከድህነት ጦርነት በኋላ ሊያስቀረን አይገባም የሚል የጸና አቋም ተይዞ ነው ፖሊሲ የተቀረጸው። እንዲሁ ዝም ብሎ ለመናፈሻ፣ ለሽንት ቤት፣ ለመጸዳጃ፣ ለኮሪደር ልማት ተብሎ የተቀረጸ ፖሊሲ አልነበረ። ኢኮኖሚ ፖሊሲ እንደዚሁ የተቀረጸው ከችግሮች የተቀረጸ ሀገሪቷ ከገባችበት ከ17ቱ ዓመት ጦርነት ማግስት ምን መምሰል አለባት፣ ምን አይነት የኢኮኖሚ ስርዓት ሊኖራት ይገባል ከምነው ከልባዊ እይታ የመነጨ የኢኮኖሚ ፖሊሲ ነበረው። በዚህም ነው በነዚህ በ20 ዓመታት በ25 ዓመታት ሀገሪቷ በምስራቅ አፍሪካ በቀጠናው በአህጉሪቱ በዓለም አቀፍ ደረጃ እጅግ በጣም ማለት ቀጣይ የሆነ የኢኮኖሚ እድገት ያላት ጠንካራ የሚባል ኢኮኖሚ ያላት ተብላ ስትወገስ ስትሞገስ የነበረችው ለማንም ድገር ነው የሚገባት ገለባ ሳ ፖሊሲው ህዝብ ተኮር ነው የነበረው። የኢኮኖሚ ፖሊሲ ህዝብ ተኮር ስል አቅም ገንዘብ ስላለ ብቻ እንዳሁኑ ሽንት ቤትና መጸዳጃ መናፈሻ እየገነቡ መዋል ሳይሆን ህዝብ ተኮር ታች ያለው እንዳሁን ማዕከል ያደረገ የነበረው። በአሁኑ ሰዓት ስንት ክልሎች ውስጥ ነው ኢንዱስትሪ ፓርክ ያለው? እስኪ እንመልከት። ስንት ክልሎች ነው ኢንዱስትሪ ፓርክ ያለው? በነፍስ ወከፍ በሁሉም ክልሎች ኢንዱስትሪ ፓርክ አለ። በአሁኑ ሰዓት አንድ ኢንዱስትሪ ፓርክ የሐዋሳውን ብቻ ብንመለከት ከሀያ ሺህ በላይ ሰራተኞችን በውስጡ የያዘ ከሀያ ሺህ በላይ ሰራተኞችን በውስጡ የያዘ ለአካባቢው ለተማሩ ወጣቶች ስራ ፈላጊ ለሆኑ ትውልድ የሚፈጥረው የስራ እድል አንድ፣ ከዚያ ውጭ ለአካባቢው ሊያመጣ የሚችለው የኢኮኖሚ እድል በአካባቢው በሚኖሩ በአጠቃላይ በግብርና ስራዎች ላይ በሌሎች ዘርፎች ላይ የሚኖረው ውጤት ቀላል ይባል አይደለም። ለምሳሌ በትንሹ አግሮ ፕሮሰሲንግ ብንወስድ ብንመለከት ስዳማ ክልል አሁን ላይ አሉ ከሚባሉ ኢንዱስትሪ ፓርኮች በዚሁ ዙሪያ የሚሰራ ኢንዱስትሪ ፓርክ ወደ ወንዶ አካባቢ ያለው አለ። እዚ አካባቢ በርካታ የተለመደ የሚባል የፍራፍሬ ግብርና ልማት ያለበት አካባቢ ነው። ይሄ ምናልባት በፊት በነበረው አሰራር በፊት በነበረው በግብርና እሳቤ ማንም በሰፌድ እየተሸከመ ዝም ብሎ ገበያ እየወሰደ በችርቻሮ የሚሸጠው
አይነት አካሄድ ነው የነበረው የግብይት ስርዓቱ። ከዛ በኋላ ወደ ኢንዱስትሪም ተቀየረው። አካባቢውን መለወጥ በሚችል መልኩ፣ ለአካባቢው ህዝብ ስራ መፍጠር በሚችል መልኩ አካባቢው ላይ አንድ ተብሎ የሚታሰበው የግብርና ልማት እድሉን ያሰፋ በሚችል መልኩ፣ አርሶ አደሩን ተጠቃሚ ሊያደርግ በሚችል መልኩ እየተቀረጸ ነው ኢንዱስትሪ ፓርክ ሲስፋፋ የነበረው። ዛሬ ላይ ወደ የት ነው የተጓዘው? ኢንዱስትሪ ፓርክ ነው የሚገነባው፣ መናፈሻ ነው። ይህን ማየት አለብን። ስለዚህ የኢኮኖሚ ፖሊሲው እንዲህ ዝም ብሎ ተወርቶ የሚያልፍ አልነበረም። ህዝቡን በነገራችን ላይ በቀን ሶስት አብልተን ለውጥ ማየት አለብን ተብሎ ሲሰራ ነበር። በቀን ሶስት ጊዜ አብልተን ለውጡን ማየት መቻል አለብን የሚል አቋም ተይዞ ሲሰራ ነበር። በዚህ ምክንያት እንዳሁኑ ኢትዮጵያ ውስጥ ረሃብ የተከሰተበት፣ ቸነፈር የተከሰተበት አመት አላየንም፣ ጊዜ ወቅት አላየንም። በሁሉም መስክ ሰው መስራት የሚችልባቸው ውስነቶች አሉ ቢባልም እንኳን መንገዶች ነበሩ፣ ሳቢዎች ነበሩ፣ ስራዎች ነበሩ። ወጣቶችን ወደ ስራ ለማስገባት እየተባለ በየጊዜው ለወጣቶች ስራ እድል ፈጠራ የሚረጭ በቢሊዮኖች የሚቆጠር ገንዘብ ወጣቶችን ወዴት እንዳሸጋገራቸው፣ ወዴት እንደወሰዳቸው ስራ እድል ፈጠራ ተብሎ በማኑፋክቸሪንግ በጥቃቅንና አነስተኛ ስራ ዘርፎች እያደራጁ ሀገሪቷን ለመለወጥ የሚደረገው የኢኮኖሚ እንቅስቃሴ ተወርቶ የሚበቃል ነበር። የተማረውም ያልተማረውም የተደራጀ ገንዘብ እየተሰጠ ገንዘብም አልፎ ፋይናንስ ሊዝ እየተባለ ሀብት፣ ንብረት፣ ቁሳቁስ እየተገዛ እየተሰጠ በየአካባቢው የሚሰራው የልማት ስራ ውስጥ የነበረው ውጤቱ፣ ፋይዳው፣ ለውጡ ቀላል የሚባል አልነበረም። የሀገሪቷ ጂዲፒ ዜሮ ከነበረበት ወደ 9.5 የዓለም መንግስታት ወርልድ ባንክ አይኤምኤፍ የምለው 9.06 እስኪደርስ መንግስት የምለው እስከ 11 ሁለት ዲጂት ስደርስ ዝም ተብሎ አልነበረም። ዛሬ ላይ በነገራችን ላይ ይህ ሁለት ዲጂት የነበረው የተባለው ወድቆ ላሽቆ ወደ 6 ወርዷል። ሀገሪቷ የማምረት አቅም ወደ 6 ወርዷል 11 ከነበረበት። ግን በከፍተኛ ሁኔታ እናነሳስፋለን፣ እናየዋለን። ኢኮኖሚ እድገቱ በቀላሉ የሚታይ አልነበረም። ሙስናዎች ቢኖሩ፣ የባለስልጣናት ዝርፊያዎች፣ ሌብነቶች ቢኖሩም እንኳን ከዛ ተርፎ ህዝብን የሚጠቅም የኢኮኖሚ እንቅስቃሴ የነበረው ስርዓቱን ብናይ ብንመለከት፣ በነገራችን ላይ በ2010 አካባቢ መንግስት ወደ ስልጣን ሲመጣ አካባቢ የነበረው የስርዓት ቁጥር 3.5 የሚጠጋ ነበረው። ዛሬ 6.5 ገብቷል። ስርዓት ቁጥር ኢኮኖሚ ለማየት ስራ ከመፍጠር አኳያ ኢኮኖሚ የኢትዮጵያ ኢኮኖሚ በአሁኑ ሰዓት ስራ ለመፍጠር አቅም አለው የለውም የሚለውን ነገር ለማየት ለመመልከት የስርዓት ቁጥር በሬሾ ስናይ 3.5% ብቻ ነበረ። ዛሬ 6.5 ገብቷል። ሀገሪቱ በጀት የራሷን በጀት በአሁኑ ሰዓት መመደብ አትችልም። ባለፈው እንዳየነው በስምንት ወራት ውስጥ መንግስት ካወጣው ወጪ 140 ቢሊዮን ብር ትርፍ ወጥቷል፣ ወይም ያልተሰበሰበ ገቢ ወጪ ተደርጓል ተብሎ የሚወራው ሀገሪቷ በአሁኑ ሰዓት ሙሉ በሙሉ የራሷን ገቢ ጀነሬት ማድረግ አቁማለች። የራሷን ገንዘብ የራሷን ኢኮኖሚ ማንቀሳቀስ አቅቷታል ማለት ነው በአሁኑ ሰዓት። ስለዚህ ከኢኮኖሚ አንጻር ያለፈውን ስናይ ደግሞ ይሄ የአሁኑ በሰፊው የምናየው የምንመለከተው ቢሆንም እንኳን በደርግ ጊዜ የነበረው የሀገሪቷ ኢኮኖሚ ስርዓት ምን ነበር? ምን ይመስል ነበር? ኢኮኖሚ ፖሊሲው መሰረቱ ምንድን ነው የነበረው የሚለውን ነገር ምን በጣም ማየት ያስፈልጋል። ሚኒስትር ኃይለማርያም ደሳለኝ ግንቦት 1983 ዓመተ ምህረት ጀምሮ እስካሁን ባሉ ጊዜያት በዚያ ጊዜ የተወሰነው ዋናው እና መሰረታዊ ለውጡ አገራችን የነፃ ገበያ የካፒታሊስት ኢኮኖሚ መገንባት አለባት የሚል መሰረታዊ የሆነ የስርዓት ለውጥ የተከሰተበት ነው። ይሄ ነፃ ገበያ ካፒታሊስት የሆነ ነፃ ገበያ ለመፍጠር የሚደረግ እንቅስቃሴ የነበረው ደርግ ዘመን የገበያ ስርዓት የነበረው የኢኮኖሚ ስርዓት የነበረው
ዋናው ካመለካከት ነው ካሳሰብ ነው ለውጥ የሚመጣው የኢኮኖሚ አመለካከቱ የኢኮኖሚ ሪኦቱ ሀገሪቱ ለውጥ እጅ በጣም ወሰነ የደርግ የመንግስቱ ኃይለ ማርያም ስርዓት ምርም በነበረው የኢኮኖሚ ፖሊሲ ኢኮኖሚስት ነው አይደለ ኢኮኖሚስት ራሽያ ለቻይና ባንሳት የሚጠቅምበት አይነት የኢኮኖሚ ስርዓት ነበር የሚከተለው ይሄ እንደ ሀገር ደግሞ እንደ ኢትዮጵያ ለባራዩ ሜታ እንደ ኢትዮጵያ ባህል ተግባራዊ ሊሆን የሚችል ነው ወይ ይጠቅመን የሚችል ነው የምለው ምንም ከግምት ያልገባበት ነበር ምንም ዕውቀት በስለት ያልነበረው በጥናት ያልተመሰረተ የኢኮኖሚ ፖሊሲ ነበረው ኮሙኒስት መጥፎ ነው ማለት አይደለም ኮሙኒስት ነው ያደጉ ሀገራት አሉ ዛሬ እንደ ቻይና ያሉበት ለዚህ ምስክር ነው ኢትዮጵያ ማድረጋት ሲልም ማለት አይደለም ሊታደግ ትችላለች ግን ኢትዮጵያ ከነበረችበት ከዚያ ከወቅቱ ወቅታዊ ሁኔታ ኢትዮጵያን ይመጥናታል ወይ ለኢትዮጵያ ይበጃታል ወይ የሚለው ነገር ስንመለከት በጽሁፍ ይሆን አይችልም የኢትዮጵያ ሀብት እኮ በዚያ ጊዜ የጥቂት ግለሰቦች ነው የነበረው ኢትዮጵያ ኢኮኖሚ ላይ ወላይታ ምንም አይነት ሳይል ነበረው ኮንሶ ሌላው ምንም አይነት ሳይል ነበረው ጥቂት የገዥ መደቦች የገነቡት የኢኮኖሚ ስርዓት ነው የነበረው ይሄን አሁንም መልሶ ኮሙኒስት አርጎ የነዚህ አካላት ማድረግ ሳይሆን ማንንም እንደፈለገ የሚገበያይበት የሚሰራበት የሚለውጥበት የሁሉም የሆነ ስርዓት የሚገነባበት የኢኮኖሚ ፖሊሲ ነበር የሚያስፈልገው ይሄ አልተፈልገም ይሄ እንድደረግ አልተፈልገም መስራት ይችላሉ ተብሎ የሚታሰቡ ሰዎች የማይሰሩበት የሚዘረፉበት ለማይሰራው ጅበታን ቦዘኔ ለሚባለው ለተኛው የለፋው የደከመው ያመጣው ተከፋፍሎ የሚተሰጥበት ስርዓት የነበረው ኮሙኒስት ታግሎ ታጅ አንተ ጥሩ ነጥብ ያነሳ ነው ኢኮኖሚ አንጻር ጥሩ ፖይንቶችን ያነሳ ነው ማነጻጸር ካስፈለገ ንገርማው የምንነጻጸር ነገር ስለ አይደለም ሆኖ አቸጋሪ ሆኖ እንዴት ነው የምታነጻጸረው ተጨባጭ ነገርና ተጨባጭ ያለው ነገርን እንደማነጻጸር ነው መስለውና ከነጉቱ ፍራድ ብትነሳ የሀገሪቷ ኢኮኖሚ ማለት ነው የነጉቱ ፍራድ ከደርግ የተለየ ነበር በባላባቶች እሳቸው እንደው ወደ ኮመርሻላይዜሽን ማለት ኦልሞስት እርሻው ወደ ኢንዱስትሪ እንድለወጥ ፍላጎት ነበራቸው አጼው ማለት ነው ሳይለ ፍላሰ ደርግ መጣና ወረሰ ያው መረላ አራሹ ሌሎችም የከተማ ቤት ትርፍ የከተማ ቦታና የከተማ ቤት የሚባሉት በተለይ አሁን የቀበሌ ቤት ሆኖ የቀጠሉት ማለት ነው በደርግ በኢህአዴግም ዘመን በደርግ ዘመን የቀጠሉት የቀበሌ ቤት እየተባሉ የመንግስት ቤቶች የሚባሉት ማለት ነው ሶ እነኛ ትርፍ የከተማ ትርፍ ቦታና ትርፍ ቤት የተወረሱበት ሁኔታ ነበር አንድ መሰረታዊ ነገር ደግሞ ምን ይላል መሰለ የደርግ ህግ አንድ ሰው አላግባብ መበልጸግ የሚባል ህግ አለ አላግባብ መበልጸግ ስለዚህ አንድ ሰው አሪያው ስለ 5000 ብር ነው በቃ ከዚህ በላይ ግን ህግ እንደዛ ህግ የለም ማለት የደርግ ኢኮኖሚ ስርዓት አላግባብ መበልጸግ ብለ ይከሰሳል አመጣመት ሲብሩ በላይ ካለ እንደዚህ ፍራድ የመራና ምን የሶሻሊስት ኮምፕሊትሊ ኮማንድ ኢኮኖሚ ወይ ደግሞ ሙሉ ብሎ የሚቆጣጠረው ኮማንድ ኢኮኖሚ ነበር የሚከተለው ማርኬቱን ሙሉ መንግስት ነበር የሚቆጣጠረው መንግስት ከአስተዳደሩ እንትን እየገዛ የመርከውን በግድ ለእንትን እንዲያስረክብ መንግስት በሚተምነው ዋጋ ለምሳሌ ለጅናድ አስተምሮን ጅናድ የሚባል ይሄ የጅምላ ንግድ አካባቢ ድርጅት የአዲስ አበባ ይሄ እኛ የተመሰረተ በዛ ጊዜ ከአርሶ አደሩ እንትን እንደሰበሰቡ ነው ይሄ ያመረተው መንግስት በሚተምነው ዋጋ ነፃ ገበያ አይደለም ነፃ ገበያ ተምነው ዋጋ በመንግስት ተምንላል ታመርታለ በዚህ ሽንት ተባል ታመርታለ ማለት ነው ኮማንድ ኢኮኖሚ ነው የነበረው ደረጃ ይከተላል ኮማንድ እድገትን የሚያበረታታል ነበር ማለት ነው
ተውሰርቶ እንዲመነጥግ እንዲያድግ የሚያበረታታ አልነበረ። ስለዚህ አገሪቷን ውጊያውስ ብትሆንም ያን ያህል ፖቴንሻል እያለ አላደገችም። በግብርናው በሌላውም መስክ ማለት ነው ያላደገበት የቴክኖሎጂ እውቀት ደረጃው እንደተጠበቀ ውስንነት እንደረጃው በመሆኑ የሀገሪቷ ፖቴንሻል አለ ግን አላደገም ነበር። እንግዲህ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እንዳሉ ይህን አስተሳሰብ የሰበረ ነው። ይህንን ኮማንድ ኢኮኖሚ አስተሳሰብ የሰበረ ነው። የሰበረና ወደ ልማታዊ በሂደት ወደ ልማታዊ ካፒታሊስት በሂደት ወደዛ የሚሸጋገር አስተሳሰብ የተከለ ማለት ነው። ሰው በነፃነት አቅሙ ያህል ሰርቶ የሚችለውን ያህል ሀብት መሰብሰብ እንዲችል ጣሪያ አልተቀመጠ የተፈቀደበት አግባብ ነው የነበረው። ግን ምንድን ነው ያለው መሰለህ የሀገሪቷ ኢኮኖሚ በጣም ገና ኤርሊ ስቴጅ ላይ በመሆኑ ገና በመነሻው ደረጃ ላይ በመሆኑ ልማታዊ የሚባለውን ትራክ ነበር የሚከተለው። መንግስት ትላልቅ እንትኖችን መንግስት ነው መምራት ያለበት። ለፕራይቬት ከተሰጠ ድሃው ይደፈጠጣል። አየ ድሃው በጣም ይደፈጠጣል፣ ይጎዳል። ለእንትን ይሰጥ መንግስት ይምራው ትላልቅ ልማት ድርጅቶችን ትልቅ የልማት ፕሮጀክቶችን መንግስት ይምራ። ግንባር ቀደም ላይ ይጫወት እና በሂደት ወደ ያሸጋግራል። በሂደት ወደ ግል ኢኮኖሚ የሚሸጋገርበት ሁኔታ ይፈጠራል የሚል እሳቤ ነው የነበረው። ይህንን መሰረት የጣለ ነው። አሁን ዛሬ እንግዲህ ቅድም እኮ ስናወራ የነበረው ብልጽግና የኢህአዴግን ድርቆሽ ነው እየበላ ቆየ አይደል? ትልልቅ ነገሮችን በልቶ ጨርሶ አሁን ድርቆሽ ላይ ነው ያለው ኢህአዴግ የተወን ትሩፋት ማለት ነው። ባለፉት አመታት ትልልቅ ትሩፋቶችን በልቶ ጨርሶ አሁን ድርቆሽ ነው እየጨረሰ ያለው። አልቋል፣ ድርቆሽ አልቋል። በጦርነቱም ራሱ በብክነትም ጨርሶታል። ይህ ኢህአዴግ ክምችት የነበረው ማለት ነው። ያ ግንቦት ሀያ ውጤት የኢኮኖሚ ክምችት አንተ እንዳልከው ኢኮኖሚ ከስራ ፈጠራ አንጻር የዓለም አቀፍ ተቋማት የመሰከሩት የጂዲፒ የግለሰብ ይዞ ቢሊዮኖች እኮ በብልጽግና ዘመን አለ ምንትን ያባደ በልፋ ተፈጠሩት አለ። በጣም በርካታ ቢሊዮነሮች ተፈጥረዋል። ቢሊዮነሮች ከዜሮ ተነስቶ ተፈጥረዋል። ብዙ በማህበራዊ ነገር በመስኩ በሌሎችም በሌሎችም ብንቆጥር እኮ ቁጥርን አንጨርስም። አይደለም በቁጥር የተቀመጡ ዳታዎች ስለሆኑ አድማጭ ተመልካቹ ማየት ይችላል። ሰው ይሄንን ሁሉ ሲታይ ስታነጣጥር የምነጣጥርልኝ አይሆንም። እኔ የብልጽግና ስራ የምነጣጥር አይደለም። አሁን ብልጽግና ምን ፖሊሲ አለው? ቅድም አንተ ምን ፖሊሲ አለ? ኢኮኖሚ ፖሊሲ አለው? ባይነስ እንዳንተካፍ እየነበረ የሚገርም ማለት ነው። የመጀመሪያው ካድሬ ተብሎ የአሰልጣኞች የሰልጣኞች አሰልጣኝ ቲኦቲ የሚባለው ምንድነው? በአማርኛ የሚባለው ትሬይነር ኦፍ ትሬይነር የሰልጣኞች አሰልጣኝ እንግዲህ ትርጉም ሌላ ብቻ ቲኦቲ የሚባለው ማለት ነው። እሱን ስንወስድ ነበር እና እስኪ ምንድን ነው የምንከተለው የኢኮኖሚ አስተሳሰብ የምለው ጥያቄ ተነሳ። አርባ ምንጭ ላይ ይህን በጣም የመሰረታዊ ጥያቄ ነበር። ምንድን ነው የተባለው? በቃ ወደ ካፒታሊዝም ላይ ግማሽ ነው ገባ። ፕሮግሬሲቭ ካፒታሊዝም አለ። ፕሮግሬሲቭ ምንድን ነው? ከዛ ወጥ የሆነ አስተሳሰብ የለም። ባይዘው በሰነድ የድረስ የድረስ ነገር ነው የነበረው እና አልተደራጀም ነበር። አሁን ደግሞ በኋላ ስታይ የኢኮኖሚ ፍልስፍናው እጅግ አደገኛ ድህነት የሚያስፋፋ ነው። አንተ ቅድም የጠቀስከው መሰረታዊ ነገር አለ። በኢህአዴግ ዘመን ጠቅላይ ሚኒስትር መለስ ዜናዊ ምንድን ያለው? ዋናው የሀገራችን ጠላት ድህነት ነው አይደል? ምን ሌላ ጠላት የለኝ ድህነት ነው። አዋራጅ ከድህነት የበለጠ አዋራጅ የለም። ድህነት ላይ ነው ትኩረት የነበረው። ርብሩ ድህነት ላይ ይህን ማጥፋት ነው። ስለዚህ ተሳክቷል፣ ሳክቷል፣ ሳክቷል ማይካዳት ማለት ነው።
ይሳካል በቁጥር ይገለጻል ተስራ ቁጥር ይገለጻል በሰው በፐርካፕታ እንካም ይገለጻል አገሪቷ ባላት የሀብት ክምችት ደረጃ ይገለጻል ሶ የብልጽግናው ወደ ተገለበጠ መሰለ ይሄ ካፒታሊዝም የተባለው ማለት ፕሮግሬሲቭ የተባለው ጣፋ መንገድ ላይ እኮ እኔ እኮ ከስርዓቱ ብርቅም አሁን ሳይ ታጥቷል ምን መሰለ ወደ ዝብር መሰለ ቅዠት ሆኖና ጠቅላይ ሚኒስትሩ ተኝቶ ሲነሳ አንድ ቀን ፓርክ ሊያምረው ይችላል አይደል ፓርክ መዝናኛ ፓርክ ስለዚህ የፓርክ መር ኢኮኖሚ ነው የሆነው ማለት ነው የፓርክ ግንባታ መር ቱሪዝም አትለው ሰላም በለላት ሀገር ቱሪዝም ከቱሪስት ቲኬት ይመጣል እና ነው የትኛው ቱሪስት ነው የሚጎበኘው ሰላም በለላው ሀገር ውሸት ሶ ፓርክ ግንባታ ማንም ማያግባቸውን በዚህም ለዚህ ገነቡ ፓርኮች ወደዛ የኢህአዴግ ጊዜ አንተ እንዳልከው ድህነት ተቆር ለብዙ ሰው ስራ እድል የሚፈጥሩ አይደል ቀጣሪ ሆኖ ማለት ነው የሚቀጡ ለብዙ ሰው የገቢ ምንጭ ሊሆኑ የሚችሉ ኢኮኖሚ ሴክተሮች ነበር ትኩረት የነበረው ግብርና ኢንዱስትሪ ነበር አይደል አሁን ግን አር ሎጅ አይደል ፓርክ ነው ሶ እነኚህ ስንት ሰው ይቀጥራሉ ምን ያህል ለምሳሌ እንጦጦ ፓርክ ተሰርቷል አይደል ዛሬ 6 አመት ይመስለኛል እንደመጡ እኮ ነው ከተባበሩት መንግስታት ከተባበሩት አረብ ኤሚሬቶች ንጉስ የተገኘው ገንዘብ እንዶጦ ፓርክ ተብሎ ያን በጎማ እንደ ህፃን የሚሽከረከሩበት ማስታወስ ይቻላል የሆነ በጎማ ላይ የሚንሸራተቱበት እሳቸው የስፖርት ልብስ አድርገው ማለት ነው እንግዲህ ይሄ እንዶጦ ፓርክ አሁን ምን ፋይዳ አለው እስኪ የሚዘግብ የመንግስት ሚዲያ አለ አንድ እንኳን ይሄን ያህል ሰራተኛ ቀጥሯል ይሄን ያህል ሰው ለውጣል ብሎ ዞር ብሎ የሚያስተውል ምን ሚዲያ እንኳን አለ ኮምፕሊትሊ ተረስተስ ፋይዳ የለውም ፋይዳ የለውም ኢንግሊዝ ፋይዳ የለውም ኢኮኖሚ ፋይዳ የለውም ለህዝብ ፋይዳ የለውም ሌሎችን ብትወስድ እኮ እነኛ ሎጆችም ማለት ያው ናቸው ያን ያህል ፋይዳ ለህዝብ ማለት ነው ለህዝብ ፋይዳ የለውም ሰው አይቀጥሩም የብዙሃኑን ኢኮኖሚ ለብዙሃኑ እንጀራ የሚሆነው ስለዚህ ብልጽግና ፕራዮሪቲውን ያስቀምጠው ምን አይመስልም ፕራዮሪቲ ማይቀመጥ ቤተ መንግስት ለምሳሌ ዳሃ ቤተ መንግስት ግንባታ ቤተ መንግስት ቆይ ኢኮኖሚ ፖሊሲ አለ አይደለም ማለት ቤተ መንግስት ግንባታ የኢኮኖሚ ፖሊሲ አካል አይደለም ግን ተቀላ መስሉ ፓርላማ ከገንዶ ምንድነው ያለው ለብዙ ሰው የሥራ እድል ዝምበሉ አጠቀጭቦኝ አይደል ያለው የቤተ መንግስቱ ግንባታ ጫካው ባለው ማለት ነው ለብዙ ሰው የሥራ እድል ይፈጠራል አጠቀጭቦኝ አይደል ዝምበሉ አይ እንደምንም ግን ኢኮኖሚ ፍናውን ማይችላል አለ ቅድሚያ ሲጽፍሩት ጽምንጋን ነው ማይችላል ህዝብ የሚፈልገው ድህነትን የሚቀንስ ድህነት ተኮር ጉዳይ ላይ ሳይሆን ለግዠሪ መዝናኛ ይላል ከዛ በኋላ ጦርነት ማለት ቅድሚያ ጦርነት ነው ባይዘ ዋናው ጦርነት ሆኖ ሁለተኛ ለግዠሪ ብልጽግና ፍሰቱ የኢኮኖሚንት ነው ማለት ስለዚህ ፖሊሲ አለው ለማለት አስቸጋሪ ነው ብልጽግና የኢኮኖሚ ፖሊሲ የለው የኢኮኖሚ ፍልስፍናው ድህነት ተኮር አይደለም አሁን አንተ እኛ የምናየው ሌማ ትሩፋት የሚባሉት ነገሮች ባለፈው ማንስቻለሁ ሌማ ትሩፋት የሚባለው አሁን ይሄ ምን አይነት ነገር ነው ምን አይነት ሌማት ማለት ምን ማለት ነው ያቄ በነገራችን ላይ ተርጉም አልገባኝም እስካሁን ምን ነው ታውቃለህ ሌማት የሚባለው ድሮ እንግዲህ አማርኛ ቋንቋ ነው እና አማርኛ ስንማር የሆነ እንደማሰብ ምግብ ማቅረቢያ ነገር የሚመስል ነገር ለዛ ነው ምግብ ማለት ነው እዚህ የሚከማችበት ክምችት እናቶች አስቀምጠውበት ከዛ የሚያመጡበት እንደመስበብ ያለ የመስበብ ተዛማች ቃል ይመስለኛል ታጋለ ለዛ አይነት ነገር ነው ድሮ በስዕል ያየሁትና እኔ እንግዲህ ተረሳው ቆይቻለሁ የሌማት የሚባለውን በባህላችን ስለሌለ ረስቻለሁ ግን አሁን ብልጽግና ሴት እንደሳበውና ዳንኤል ክብረት አለ አይደለ አመጣውና ዳንኤል ሰጠው ፖሊሲ ያደረገው የሌማት የሚባለውን ነገር እና እሺ ለማትካልክ
እንትን ይመስላል ታይ አሁን ከመሰረው ስራ አንጣር ህጣል በቤት ውስጥ ኑትሪሽናል አግሪካልቸር ይባላል ኮንሰፕት አለ ባይዘ አግሪካልቸር ኑትሪሽናል አግሪካልቸር ይባላል ያ ማለት መሰለ ሰውነት ለምግብ የሚያስፈልጉ ተመጣጣኝ ምግብ ይባላል አይደል ለዛ ስርዓት የሚያስፈልጉትን በአንድ ላይ ማምረት ማለት ነው ቤት በቤተሰብ ይሄን መቻል ራስን በዚህ በተመጣጣኝ ምግብ ራስን መቻል ማለት ነው ተመጣጣኝ ምግብ ሶ ይሄን መሰረም ስታይ ሄዱ ዶሮ አመርኩና ብሉን አይደል እ የወተት የስጋ እንቁላል ማር እዛው አለ አመርኩ ነው አይደል በሃውስሆልድ ደረጃ አራታች አሉ እንብላ ሳስበው ይመስለኛል ይሄ ለማት የምትሉት ይሄን ግርምና ለምሳሌ እኔ ተማውት ማለት አንድ ጊዜ አዲስ አበባውን ለማት ትሩፋት አለ ብለው ለጉብኝት ሄዱ ከተማ ሐላፊዎች ቀበሌ ላይ የሚሰሩ ሰዎች ከአንዱ ቀበሌ ይነቅሉና ማታ ይነቅሉና እዛ ይተክላሉ ማለት ታውቃለህ ነው ነው የሚያድሩት ይሄንን ሽኩርቱ ቲማቲም በል ምንም በል አላል ተክለው ያድሩና ተክለው ነው የሚያድሩት እነኛ መጥቶ ሲያዩ እነኛ መጥቶ ሲያዩ ፎቶ ይነሳ ቪዲዮ ይነሳ አለ ያውን ኢኮኖሚ አይደለም ነው እና ሌላው ደግሞ የገበታ ማጋራት ነው አይደለም ነው ኡነት ገበታ ማጋራት የኢኮኖሚ ፖሊሲ ነው እ በጣም እኮ የሚያስቀምጥ የት ነው የሚያመጣው ይሄ የሚያጋራው አካል ጠቅላይ ሚኒስትሩ ቢሆን ማለት ነው ትርፍ ገቢ የለው አረ እንዴ ትርፍ ገቢ የለው ጠቅላይ ሚኒስትሩ ደሞዝተኛ ነው መንግስት ሰራተኛ ነው የተገደበ ደሞዝ አለው የሚወጥ የሚታወቀው ይሄ ግን ዛሬ በአንድ ደርስ ደሃ ሰብስቦ አንዳንድ ሊትር ዘይት እና በፌስታል የተቋጠረ ሚኒስትሪ ይሁን ስኳር እና ሩዝ ይላል ይችላል እነኛ እየቋጠረ ማለት ልጆች ላይ ይንስላል አይደለ ያ ማለት ድህነትን የሚያስፋፋ ድሃ ይኑርልኝ ተመልኳል እኔ ለመጥውት ድሃ ደሞ ይኑርልኝ ነው ራስን ማሻ አይደለም ከድህነት እንዲወጡ ሳይሆን በድህነት ኖረው እሱ በየበዓሉ እየጠፋቸው እንትን እንድባን ታቃለች ቸርቸር መሆኑ ተጪ መሆኑ ለጋስ መሆኑ እንድታይበት ኦፖርቹኒቲ ይሰጣለች ሶ ያ ይሄ ነው ኢኮኖሚ ፖሊሲ የሚባለው እና ፖለቲካ ያመጣው ነገር እነኛን አስተሳሰቦች ናቸው የላሸቁ አስተሳሰቦች ነው ፕላስ ሙስና ሙስና ታጭ የሙስና ደረጃ ያ የሙስና ደረጃ ያ የሙስና ደረጃ ኮንሲደር ማድረግ አለብን ማርከብ ተሰረቀ ምንም ያለው አውሮፕላን ተሰረቀ አውሮፕላን ተሰረቀ አውሮፕላን ተሰረቀ ማርከብ ተሰረቀ ሀብት እንዳለ አልቆ ውጪ ተከማች ኮንዶሚኒየም ተሰርቋል ኮንዶሚኒየም ተሰረቀ ያላለ ነገር ምን አለ በርግጥ ያስመለሰው አንድም የለ በህግ ማለት አወራ እንጂ ያስመለሰው አንድም የለ ግን አሁን ያለው ማዋከብ ምንም አላማ ነበር ፕሮፓጋንዳ ሰራ ፕሮፓጋንዳ ሰራ ፕሮፓጋንዳ እና አሁን ያለውን የሙስና ደረጃ ብታይ ማለት ነው አሁን ያለው እስኪ እስከዛ ንግግራቸው ሊላም አለ በነገራችን ላይ የቅድሞቹ መጥቻችን አይደሉም መጀመሪያ የተናገሩትን ፓርላማ ላይ የተናገሩትን ሰምተን እንመለስና ከዛ በኋላ ያሏቸው ነገሮች አሉ ያገሩቸው ነገሮች አሉ ወደነዛ እንመጣለን በተከታታይ ሰምተናቸው እንመለስ እስኪ መሪ ድርጅታችን ኢህአዴግ ልማታዊ ዲሞክራሲያዊ መስመሩን አጥብቆ በመያዝ ሀገራችንን ከሁለት አስርት ዓመታት በላይ ባስተዳደረበት ወቅት በሁሉም መስክ መሰረታዊ ለውጥ ያመጣ ህገ መንግስታዊና ፌደራላዊ ስርዓት ገንብቷል። ይሄ አንደኛው ንግግራቸው ነው። ከዚህ በተጨማሪ ሌላ ንግግር አለ። የድርጅታቸው ውጤታማ የሆነበት የመስተካከሩበት በሁሉም መስክ በኢኮኖሚ በማህበራዊ እንደዚሁም በሌላም በጸጥታውም በሰላሙም ማለት ነው በዲሞክራሲው ውጤታማ ሆኗል ብለው የመሰከሩበት ነው። እሺ ይሄን እስኪ አንድ ደግሞ ከአድዋ ጋር በተያያዘ የምሽት ፋና 99 አሁን እንደቀጠለ ነው የሚገኘው። አሁን ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ በነገውለት የሚከበረውን የግንቦት 20 የድል በዓልን አስመልክተው ያስተላለፉትን መልእክት ከዚህ በመቀጠል ወደናንተ እናደርሳለን። እንግዲህ ጠቅላይ ሚኒስትሩ ንግግራቸውን ሲጀምሩ እኔም አለኝ ቁስል አንተን የሚመስል የተከበራችሁ የኢትዮጵያ ህዝቦች እንኳን ለግንቦት 20 በዓል በሰላም አደረሳችሁ ብለው ነው የጀመሩት። በመቀጠልም ግንቦት 20 ኢትዮጵያ በታሪኳ ያለፈችባቸውን አበይት የታሪክ ምዕራፎች
ስናስብ ከምናስተውሳቸው እለታት ውስጥ አንዱ ነው። ይህ እለት የኢትዮጵያ ማህበራዊ ፖለቲካዊና ኢኮኖሚያዊ መልክዓ ምድር የቀየረ ታሪካዊ እለትም ነው። ይህ በዓል ዛሬ ካለችውና ለወደፊቱም እንገነባታለን ብለን ከምናስባት ኢትዮጵያ አንጻር ማክበር የተሻለ ብቻም ሳይሆን ለሁላችንም የሚበጅ ይሄ ነው የመጨረሻው ማድረግ። ከዚህ በኋላ ማለት እናንሰጡ በርካታ ነገሮች አሉ። ከብልጽግና ጋር በተያያዘ በመረጃ አስደግፈን እናቀርባቸው ነገሮች አሉ። ይሄን ንግግራቸውን እንስማ እንዴ። 27 አመት ብዙ ቆሻሻ ነገር የተሰራበት ዘመን ነው። እዚህ ያላችሁ የሚሰጣ ሰዎች ከልብ ዝቅ ብዬ መለመናችሁ ባለፉት 27 አመታት ለገረፍናችሁ፣ ላባረርናችሁ፣ ላስቸገርናችሁ ሰዎች እኔ እንደ ያደግ ከልብ ይቅርታ ጠይቃቸዋለሁ። እንግዲህ ገብና ተመልካቾቻችን ያስተውሉ ማለት አይቲ መጀመሪያው የመጀመሪያ ላይ እሱ ድርጅቴ ውጤት አስመዝግቧል ብሎ ያለውና ይሄኛውን አንድ ላይ አናስ መሪ ድርጅታችን ኢህአዴግ ልማታዊ ዲሞክራሲያዊ መስመሩን አጥብቆ በመያዝ ሀገራችንን ከሁለት አስርት ዓመታት በላይ ባስተዳደረበት ወቅት በሁሉም መስክ መሰረታዊ ለውጥ ያመጣ ህገ መንግስታዊና ፌደራላዊ ስርዓት ገንብቷል። ሀያሰባት አመት ብዙ ቆሻሻ ነገር የተሰራበት ዘመን ነው። እዚህ ያላችሁ የሚሰጣ ሰዎች ከልብ ዝቅ ብዬ መለመናችሁ ባለፉት 27 አመታት ለገረፍናችሁ፣ ላባረርናችሁ፣ ላስቸገርናችሁ ሰዎች እኔ እንደ ያደግ ከልብ ይቅርታ ጠይቃቸዋለሁ። ያቀን ንግግራቸው ይሄ ነው። ግን እኔ አንድ ማለት በጣም ጥያቄ የሆነብኝ ነገር አለ። እውነት ጠቅላይ ሚኒስትሩ ጤነኛ ናቸው ማለት ጤናቸው ይታወቃል? አንድ ማስተዋል የሚችል ሰው አስተውሎት ያለው ማሰብ ማሰላሰል ትናንት ያለውን ትናንት የተናገረውን የሚያስታውስ ማንም ይሁን ማን ዛሬ ለምናገረው ነገር ኃላፊነት ይወስዳል ወይንም ይጠነቀቃል? ሰው ምን ይለኛል ብሎ ይልምታ ይዟል። ለህልውናውም ደግሞ ለህልውናውም ይጨነቃል። ይህን የማያደርግ ሰው ከሆነ በእርግጥ ጤነኛ ነው ማለት አይቻልም። እንደዚህ አይነት ሀሳብ፣ እንደዚህ አይነት አመለካከት፣ እንደዚህ አይነት ተፈጥሮ የሌለው ሰው ለኔ በሙሉ በሙሉ ጤነኛ ነው ማለት አልችልም። ያምሮ ጤነኛ ነው ብዬ መደምደም አልችልም። ስለዚህ ከዚህ አኳያ ጠቅላይ ሚኒስትሩ ጤነኛ ናቸው ወይ? ያምሮ ጤንነታቸው እውነት በእርግጥ ጤነኛ ወይንም ያምሮ ህመም ያለባቸው ሰዎች ለመንቀፍ አይደለም ይሄን የምናነሳው። ያምሮ ህመም የሚያስከትሏቸው በርካታ ችግሮች አሉ። ነገሮችን እንዳናስተውል እንዳናስብ እንዳንነቃ ሊያደርጉ ይችላሉ። በዚህ ችግር ደግሞ የተጠቁ ወገኖች ሊኖሩ ይችላሉ። ለነዚህ ምህረትን እንደምናለን፣ ፈውስን እንመኛለን። ግን ጠቅላይ ሚኒስትሩን በዚህ በሽታ የተጠቁ ሰው ከሆኑ ምህረትን እንመለሳቸው የሚሆንለናል። ሰብአዊ ግዴታችን ነው። ቶሎ ከዚህ እንዲያገግሙ እንመኝላቸዋለን። ጤነኛ ናቸው የምለውን ነገር እኔ ማወቅ ፈልጋለሁ። ሰው እንዴት አስር ይሆናል? እንዴት ማለት አንዴ የተናገረውን ነገር ኢቭን ቪዲዮ ባይኖር ምስል ድምፅ ባይኖር ሰው እለቱን ወቅቱን ጊዜውን ሁኔታውን ያስታውሳል። ይሄ ደግሞ ተቀርቶ የተቀመጠ ታሪክ ነው። ቪዲዮም ድምፁም ተቀርቶ ለዓለም ሕዝብ ይፋ ተደርጎ ተቀርቶ ቁጭ አለ። ከዚህ በኋላ ለመቶ ዓመታት የሚመጣውን ትውልድ እየቆፈረ ሊያወጣው የሚችለው ታቅም የተቀመጠው መጀመሪያ ይሄን ብለው ያደግ በጽኑ ልማታዊና ዲሞክራሲያዊ አስተሳሰቡ በሀገሪቷ በሁሉም ዘርፎች በሁሉም መስኮች ተጨባጭ ለውጥ አምጥቷል። በሁሉም መስኮች ተጨባጭ ለውጥ አምጥቷል። እዚህ ጋር ደግሞ ዞር አለና ከምክር ቤቱ ወጥቶ ሚኒሶታ ሲገባ ባለፉት 27 ዓመታት በሙሉ ቆሻሻ ስራዎች ተሰርቷል። እኔ በጣም አፈርኩ፣ እጅግ በጣም አዘንኩ። እውነት ሀገሪቷ በማን እጅ እንደወደቀች በምን አይነት ሰው እጅ እንደወደቀች እኔ በጣም ጥያቄ እየፈጠረብኝ ነው የመጣው። ግንቦት ሃያን ስናከብርም
እነዚህ ነገሮች ለሚዛናዊነት እስኪ እንያቸው ማለት ለሚዛናዊነት ያብይ ደጋፊ በመሆንም ሳይሆን ተቃዋሚ በመሆንም ብቻ ሳይሆን ሚዛናዊ ሆነን ሰውንም እስኪ እንመልከት። ጤነኛ ናቸው ወይ? አምራቾቹ ችግር የለበትም? ወይስ ኢትዮጵያን ህዝብ በዚህ ዘመን በዚህ እድሜ እጅግ በጣም የወረደ አድርጎ ያስባል? እኔ በጣም ደንቅ በጣም ይገርመኛል። ከየት የመጣ ሀሳብ እንደሆነ ከየት የመጣ አመለካከት እንደሆነ ፖለቲከኛ ለምን ይዋሻል ማለት ችግር የለውም። ዋሸት ፖለቲካ ውስጥ አለ እናውቃለን። የመልኩታዊ ስራ አይደለም። ነገር ግን በዚህ ደረጃ የሚዋሽ ፖለቲካ ዓለም ላይ በአሁኑ ሰዓት የለም። ይቅርታ፣ በዚህ ደረጃ የሚዋሽ ፖለቲካ የለም። አሁን እንግዲህ ዛሬ ላይ ግንቦት ሃያን አናከብርም እያሉ አናስከብርም እያሉ የሚዝቱት የሚፎክሩት የሚያቀራሩት እኚህ ሰው ናቸው። እኚህ ሰው ለህዝብ ይጠቅማል። ግንቦት ሃያን እናከብራለን ችግር የለም፣ አናከብርምም ችግር የለውም። ከተስማማን ከተግባባን ግንቦት ሃያ አይደለም ሌላም ነገር ልንተው እንችላለን። እንደ ሀገር ግን ይሄ ሰው ለሀገር ይጠቅማል ወይ? ይሄ ሰው ለህዝብ ይጠቅማል ወይ? መነሻው መሆን ያለበት ከዚህ ነው። ስለ ግንቦት ሃያም እናወራለን፣ እናገራለን፣ እንነጋገራለን። ነገር ግን እኚህ ግለሰብ ተው ያሉትን ግንቦት ሃያ ትተን ሰው እንሆናለን፣ ሀገር እንሆናለን፣ ተስፋ አለን። እኔ በጣም ያሳዝነኛል። እሳቸውን እኮ ከልጅነታቸው እሳቸው ካሉበት ከ1987 ዓመተ ምህረት 84 ነው 87 ከዚህ 84 ታንክ ዩ ከ84 ዓመተ ምህረት ጀምሮ እስከዚህ ድረስ የኢህአዴግ ሎሌ ናቸው፣ የኢህአዴግ አሽከር ናቸው። እስከዚህ ድረስ ኢህአዴግ አልሞተም፣ አልተቀበረም፣ አልጠፋም። እሳቸውን በአንደበታቸው ባለፈው መስከረዋል። ኢህአዴግ ውስጥ ሆኖ እየተዋጋን ነው እየተገዳደረን ነው ብለዋል። እሳቸውም ኢህአዴግ ናቸው። ግን ኢህአዴግ ሆነው ህዝባዊ ኢህአዴግ ሳይሆኑ ህዝብ ሊያጠፉ የተነሱ ኢህአዴግ ናቸው። ይህን እናውቃለን። እና በእኒህ ግለሰብ የሚነዛ የሚራመድ አጀንዳ ለሀገር ይጠቅማል ለሀገር ይበጃል ብሎ የሚያስብ ትውልድ ካለ ከዚህ ትምህርት መስራለን። በእውነት ላይ የተመሰረተ ፖለቲካ፣ በሀቅ ላይ የተመሰረተ ፖለቲካ፣ አመራር፣ አስተዳደር፣ መንግስት ሀገር እንዲያሻገር ይችላል። ምንም ዋጋ የሚያስከፍል ይሁን ችግር የለም። እድሜው ምንም ይርዘም፣ ጊዜው ምንም ይርዘም፣ ምንም ችግር የለውም። ግን በሀቅ ሀገሪቷን ሊያሻገር የሚችል ፖለቲካ የትኛው ነው የሚለውን ህዝቡ መለየት የሚገባበት ጊዜው ይሆን ዛሬ ዕለት ላይ ሆኖ በዛሬው ዕለት ሆኖ ማሰብ የሚገባበት ጊዜ ይሄ ነው። በአሁኑ ሰዓት እንደዚህ አይነት ተራ ውሸት እውነት ነው የሚያቀ እንደዚህ አይነት እጅግ በጣም የወደቀ የወረደ ውሸት እኔ ማን ልበል? የሰው ልጅ በምንም ዝቅ አድርጌ መለካት አልፈልግም። በምንም ዝቅ አድርጌ መለካት አልፈልግም። እንደነገሌ ማስመሰል መምሰል የሚችለውም ሰው የለም። ማንም አይዋሽም እንደዚህ ህፃናት እንኳን በዚህ ደረጃ አይዋሹም። እውነቴን ነው የምልህ። ጤነኛ ያሉ ሰዎች ጤና ስለጎደላቸው ይቅር፣ ችግር የለውም። ህፃናት እንኳን ከዚህ ሄዶ እዛ ከዛች ሄዶ እዛች እንደዚህ ሲገለባበጡ እንደዚህ ሲከረባበጡ እኔ በህይወት አላየሁት። በሃይማኖታቸው በነገራችን ላይ ፕሮቴስታንት ናቸው፣ ሃይማኖት አላቸው። እሱ ጋር አልስማማም። ተው ያግተው ቤታቸው ዘማሪም አለ እኮ ምን ሆነ? ዘማሪም ቤታቸው አለ። እሳቸውም ደግሞ አልፎ አልፎ ሰባኪ ናቸው። እሁድ አለን የሚሏቸው ትምህርት የገቡ ይሰብካሉ። ነገራችን ለመጽሐፍ ቅዱስ ከፍተው ይሰብካሉ። በአሁኑ ሰዓት የፕሮቴስታንት መንግስት ነው ብለው ህዝብን ለማሳነስ ይፈልጋሉ። ሃይማኖት አላቸው። ሃይማኖቱ ለምድር ነው ለሰማይ ነው? እሱን አለየንም። ሃይማኖት አላቸው ነው ግን እኔ እውነት ነው በጣም ይገርመኛል። በጣም ተስፋ የሚያስቆርጠኛል። በሰው ልጅ ዶክተር ተብሎ ኮሎኔል ተብሎ ጠቅላይ ሚኒስትር ተብሎ
እቤታቸው የትዳር አጋራቸው ባለቤታቸው ዘማሪ ተብለው በዚህ ደረጃ እየዋሹ ሀገርን ስመሩ በዚህ ደረጃ እየቀጠፉ ሀገርን ስመሩ ሳይ እኔ ያስለቅሰኛል። እንግዲህ እኔ ተራስ ወኝ እንኳን የሀገር የህዝብ ባላፊነት ሳይኖረኝ እንደዚህ እየዋሹ አይደል እግዚአብሔር ምስክር ነው። ማንንም ምንም ይበለኝ ደም አጋነንክ አበዛ ብሎ ምናልባት አስተያየት እንደዚህ ዘካን ለቀበለም ችግር የለም። እኔ ጌታ ምስክር ነው። በዚህ ደረጃ ዋሽቻለ አራ ፖለቲከኛ ወኝ ተረጋግተኛ ወኝ እንኳን ጠቅላይ ሚኒስትር ሳልሆን እንደዚህ ዋሽቻለ። ግን የሀገር የህዝብ መሪ ሆኖ የህዝብ መሪ ሆኖ እንዴት እንደዚህ ዋሽቻለ? እኔ ያሳዝነኝ በጣም። እስኪ ከዚህ እንነሳና እናውራ። አሁን ያቂ ወደ እለቱ ጉዳያችን ስንመለስ ግንቦት 20ን ስናከብር እንደዚህ አይነት ሰዎችንም ስንታገል መሆን አለበት ነገራችን ነው። እንደዚህ አይነት ሰዎች ደርግ ናቸው ሀገር ሊያጠፉ ህዝብ ሊያጠፉ ሊበታተኑ ሊያፈራርሱ የመጡ ሰዎች ናቸው። መንሹም ከዚህ ነው። ቅድም መግቢያ ላይ ሊያመሳስላቸው የሚችል ነገር አለ ደርግና ብልጽግናን አንድ የሚያደርጋቸው ነገር አለ ያልኩት ዝም ብዬ አልነበረ። ደርግም መሰረቱ ውሸት ነው የነበረው ሐሰት ነው የነበረው ለህዝብ የማይጠቅም ለህዝብ የማይበጅ የኢትዮጵያ ህዝብ የማያውቀው ኢትዮጵያ የማታውቀው ፕሮፓጋንዳ ህዝብ ላይ የጫነና በዚህ ፕሮፓጋንዳው መርገጫ እንኳን አጥቶ ሀገር ጥሎ የተሰደደ ድርጅትና መሪ የነበረው አገዛዝ ነው። የውሸት ኢትዮጵያ ይሆን የውሸት ብዙ ኢትዮጵያውያንን በየቀን እየገደለ እየጨፈጨፈ 17 አመታትን ሙሉ ህዝብ ያጠፋ ኢትዮጵያ ትግደም ይያለ ህዝብን ሲክድ የነበረ ህዝብን ሲጨፈጨፍ ህዝብን ሲገድል ህዝብን ሲያጠፋ ሀገር ሲያወድም ስበታተን ሲያፈራርስ የነበረ ስርዓት ነበር። ደርግ ከሳቸው ጋር ያመሳስላል ያልኩት ለዚህ ነው። መንግስቱ ለማርያም እንደ መሪ እንደ ደርግ መሪ እንዳሁን እንደ ብልጽግና መሪ አብይ አህመድ ሲያራምዱት የነበረው የውሸት ኢትዮጵያዊነት ነበር። በውሸት በተንኮል በክፋት በሴራ የተሞላ ኢትዮጵያዊነት ነበር ሲያራምዱ የነበረው። በዚህ ደረጃ ሚዲያ ላይ ወጥተው እስከመዋሸት እንግዲህ የዘይ የአብይ አህመድ ውሸታቸው በዚህ መልኩ እየተጋለጠ ነው። ዓለም አውቀላው ዓለም መላ ዓለም ኢትዮጵያ ውስጥ ሆኖ ፖለቲከኛ የተባለ ሁሉ የብልጽግና ካድሬም ሳይቀር በአሁኑ ሰዓት ተስፋ ቆርጧል። እሳቸው አካሄድ ምንም ስብና የሚባል ነገር እውነት የሚባል ነገር ፍትህ የሚባል ነገር ሀቅ የሚባል ነገር ከፊታቸው የማያልፍ በውሸት ብቻ የተካኑ በውሸት ብቻ ያጌጡ እድሜያቸውን እዚህ ያደረሱት በውሸት መሆኑን የእሳቸው አገዛዝ የእሳቸው ስርዓት የእሳቸው ካድሬዎች ማውቋል። ስለዚህ ወደዛ ስንመለስ ኢትዮጵያ ትቅደም ይባል ነበር። ዛሬ አብይም ይላሉ ኢትዮጵያን ይላሉ አይደል? ባለፈው ኮማንዶዎቹ በሚባለው ዶክመንተሪ ላይ ታል ብዬ አስባለሁ። ቪዲዮ እናም ተጠቅመናል። በ40 ሰከንድ ቪዲዮ ላይ 8 ጊዜ ኢትዮጵያ ብሏል። ከስምንት በላይ ነው ነገራችን አላስታውስኩም እንጂ በ40 ሰከንድ ቪዲዮ ላይ 8 ጊዜ ኢትዮጵያ ብለዋል። ሲመጡ ደግሞ ኢትዮጵያ የሚለው እንግዲህ በእርግጥ እኛ የነበርንባት ሀገር ኢትዮጵያ አልነበረችም ወይ ስሟ ሌላ ነበር ወይ እስክንል ድረስ ራሳችን እስክንጠራጠር ድረስ ኢትዮጵያ ኢትዮጵያ እያሉ ነበር እየዘመሩ ነበር አይደል ያቄ? በነገራችን ላይ ያን ፓርላማ ላይ ባደረጉት ንግግር ላይ የመክፈቻ ንግግራቸው የመጀመሪያው ማለት ነው 27 ጊዜ ነው ኢትዮጵያ የሚለውን ቃል የተጠቀሙት የተባለውና እኔ አዝናለሁ። አሁንም ሰዎችን ጠቅሼ ስናገር ግን መናገር ስላለብን ነው። አንዳንድ ኢትዮጵያኒስት ነን የሚሉ ኢትዮጵያ ብሔርተኛ ነን የሚሉ ወይም ደግሞ አንዳንድ ወደ አማራ ልህቃን አካባቢ ያሉ ሰዎች እነኛን ቃላት ቆጥረው እኮ ነው እሳቸው ይሄው ኢትዮጵያ እያሉ 27 ጊዜ ተናገሩ በሚል ነው ትልቅ ክሬዲት ሰጣቸው። በዛ ነው ባይ ነው ማለት ነው። እንግዲህ ኢትዮጵያ ብሎ በመናገር ነው የሀገር መውደድ የሚገለጠው ስም በመጣት ነው የሚለው እንትን ጥናት ያስፈልገዋል ራሱ ማለት ነው። ጥያቄ ነው ሰው ኢትዮጵያ ስላለ እውነት ኢትዮጵያን ይወዳል ወይ ነው ወይ ትራ ነው ወይ
ስሙን በመጥራት ብቻ ስሙን በመለው እነኛ ለነኛ አካላት ተዋሉ የሚያቀርብ አካላት ተዋሉ እና እንዳልፈው ስመጣ ኢትዮጵያ አትፈርስም ኢትዮጵያ ብቻ አይደለች የሚለው እኮ ኢትዮጵያ አትፈርስም የሚለው ቃል በየለት እኮ አይደለም ፓርላማ በመጣ ቁጥር አርኖ በመጣ ቁጥር ማይክ በጨበጠ ቁጥር እርግጥ ኢትዮጵያ አትፈርስም እንደዛ ቆረም ጥሩ ነገር አውቀው ነው ልምን ያለ የተሸወዱት ሁሉ አውቀው አሁን ማን ነው እስቲ ኢትዮጵያ ተፈርታለች ብሎ እሱ ጋር ተከራከረው ማን ነው ብሎ ኢትዮጵያን ለማፍረስ አላማ ያዘው ማን ነው እንዴት ተናገረው ማስረጃ ማቅረብ ይችላል ጠቅላይ ሚኒስትሩ እከሌ እንደዚህ ብሏል ብሎ ማስረጃ ማቅረብ ይችላል አንድ ፖለቲካ ፓርቲ ከሰጠ ኢትዮጵያ ተፈርታለች ብሎኛል ተወራደናል ከነሱ ጋር ኢትዮጵያ ተፈርታለች እንደ ደግሞ አትፈርትም ብያለሁ ብሎ አንድም ቡድኑን ግለሰብ ይጥቀስ በማስረጃ ባልተባለበት በራሱ አይምሮ ውስጥ ተፈጠረ ያሰብክ በራሱ ጋር የፈጠረውን ግጭት ማለት ነው በራሱ አይምሮ ውስጥ ነው የተፈጠረ ተፈርታለች አትፈርትም ብሎ ራሱ የፈጠረው ነው ይሄን ወደ ህዝብ አውጥቶ ኢትዮጵያ አትፈርስም እያለ የማይጨበጠው ቁጥር በየመንገዱ ይሄን ነገር እየተጋጋመ ነበር ከስሙ በተጀማሪ ማለት ነው እና የሚገርም ነገር ነው የሆነው በስነ ልቦና ደረጃ ሆነ የሚያለማመደው ነገር አለ ማለት ነው ውሸቱን የሁለቱ ውሸት ለማሳየት ያው ወደዛም የሚሄድ አይደለ በአጠቃላይ ስርዓቱ እኮ ኢትዮጵያን ከኢህአዴግ ወደ ተሻለ ደረጃ ያሸጋግራል ተብሎ ተስፋ የተጣለው ወደ ደርግ እየመለሰ ነው ያለው ቶታሊ በሁሉም መስክ በሁሉም መንገድ ወደ ደርግ ነው ሀገሪቱን እየመለሰ ነው ምገርም ነገር የትምርት ፖሊሲውን ካየ አይተውል ይመስላል አንተ ብለን ምክርባር አለ የትምርት ፖሊሲው ካርኩሌሙ ራውንሳት ወደ ደርግ ተቀይሯል ታውቃለህ አይደለ አሁን 6ኛ ክፍል ላይ ማትሪክ ሚኒስትሪ ምናምን ይሰጣል 8ኛ ክፍል ላይ ሌላ ይሰጣል ተመሳሳይ ነገር ይሆናል ተብሎ የተቀረጸው የደርግ ፖሊሲ ነው ምናልባት አዋጭ ሊሆን ይችላል እና ግን በውጤት ነው ሁሉም ተገራትን ተመሳሳይ ነገር ያደርጉ አሉ ነገር ግን በሀገር ደረጃ ታይቶ ውጤት የሚያመጣ አልነበረምና ውድቆ ነው ሌላው ጸጥታውን በተመለከተ ባጥከለ የሀገሪቱን ጸጥታ በተመለከተ ይሄ ጸጥታ ሪፎርም ተብሎ የተሰራው ጸጥታ መዋቅሩን ሙሉ በሙሉ ወደ ደርግ የመለሰ ከሚሊተሪ ጀምሮ በነገራችን ላይ እዚህ ከፖሊስ ልብስ ጀምሮ ባጥከላይ ከሚሊሻ ጀምሮ ያለውን የጸጥታ መዋቅር ወደ ደግ ስርዓት የቀየረ ከሳቡ ካመልካከቱ ካሳሰቡ ዛሬ ላይ በነገራችን ላይ አንድ ሚሊሻ ፖሊሱን ተው አድማ ብተናን ባለው በሌላ በኩል ደግሞ እንደ መከላከያ ፈደራል ፖሊስ የሚለውን ተው እና በዚህ ሰዓት ሚሊሻ እንኳን ባቅሙ ያለው ስልጣን ተገልጾ ያቀርብ ሊገድሉ ይችላል በነገራችን ላይ አንድ ሚሊሻ የሰፈር ሚሊሻ ገጠር ቀበሌ ላይ ወረዳ ላይ ሰው ሊገድል ይችላል ከዛ ስልጣን ተሰጥቷል ከዛ አስተጥቷል እኔ አውቃለሁ ሰፈራችን ላይ በተመሳሳይ መልኩ የሚንቀሳቀሱ ሚሊሻዎች አሉ እንዴት የሰው ልጅ እንደሚያዋርዱ እንደሚደበድቡ እንደሚያሰቃዩ ምን አይነት ሰባዊ መብት ሰጥ እንደሚፈጽሙ እንደባ በተግባር አውቃለሁ ከዛ ከፍስል የፖሊሱ ያርባብታ ነው የፌደራል ፖሊሱ የመከላከያው ሀገር ደረጃ በአለም ደረጃ የተመሰከረ ፖሊስ አሞ እንደዚህ ተመዋቅር ተግባሩ ስብእናው የተመሰከረለት ከዚህ ከስድስት አመት ወዲህ በአጠቃላይ የጸጥታ መዋቅሩንም ከትምህርቱ በተጨማሪ ወደ ደርግ ስርዓት መልሷል ሀገሪቱ ውስጥ እኮ እንደዛ አይነት የጸጥታ መዋቅር ባይኖር በሁለት አመት ውስጥ ከ1.23 ሚሊዮን በላይ ዜጎች አይገደሉ ነበር በደርግ ጊዜ የነበረው የጸጥታ መዋቅርን በተመሳሳይ መልኩ የተገነባ ስለነበር 17 አመት ሙሉ እየተዋጋኝ እንኳን በቀይ ማለት አልፈለገም በቀይ እኔ በቀይ ከዚህ በኋላ ደክሞኛል ሰልችቶኛል ሰላም ፈልጋለሁ ሀገሪቷ ሰላም ትሁን ጦርነት ይብቃ የምል ሰራዊት አልነበረ የምል የጦር መሪ አልነበረ የምል ፕሬዝዳንት መሪ አልነበረ አሁንም ያየን ያለነው ይሄው ብርሃኑ ጁላ ሚዲያ ላይ ወጥቶ ሲናገሩ ሰምተናል አይደል አንደም ወጣል ቻለው በቃ ድሮን የተገዛው ሌላውም የተገዛው ለውጌ ነው እንደፈለኩ ይገላሉ እንደፈለኩ አረጋሉ የምል ንግግር የሚያደርግ ከትግራይ ጦርነት እንኳን መማር የማይፈልግ
ከኦሮሚያ ክልል ጦርነት እንኳን መማር የማይፈልግ አማራን አዳርሶ አሁን አፈሙዙን ወደ ደቡብ ያዞር ያለበት ዘመን ላይ ነው ያለው። እንግዲህ የኦሮሚያ ክልል ጦርነት እናውቃለን። አቢ በመጣ በማግስቱ የተጀመረ ነው አይደል? ከኤርትራ ገቡ ተባለ ተመልሶ ነው የወጡት። አፈነው ግድያው ሊነገር ከማይችለው ሲያልፍ ሊነገር ከሚችለው ሲያልፍ ተመልሶ ጫካ ነው የገቡት። 5 ዓመት ሙሉ ጦርነት ነው። እሱ ላይ የትግራይ ተጨመረ፣ እሱ ላይ አሁን የአማራ ተጨመረ። አፋር ክልል ተመሳሳይ ጦርነት አለ። ሶማሌ ክልል ሌላው አካባቢ ተመሳሳይ ጦርነት አለ። 6 ዓመት ሙሉ በጦርነት ሀገሪቷን እየመራ እንኳን ጦሩን የሚመራው ፖለቲካውን የሚመራው በቃ ነው ሰላም ይሻላል እስኪ ከስቶቻችን እንማር የቱ ጋር ያጠፋ ነው የቱ ጋር ያበላሽ ነው የምለው ማሰብ የማይችል የደርግ አይነት ስብስቦች የሞሉበት በዚህ አይነት አሰራር የሚመራበት ስርዓት ነው ኢትዮጵያ ውስጥ የተወለደ። በጸጥታው በትምህርቱ አይተናል። በጸጥታው በተመሳሳይ መልኩ ያለ ነው። ኢኮኖሚ ቅድም ያልኩ ነው። ያውን ፕሮግሬሲቭ ካፒታሊዝም የሚባለው ኮንሰፕቱ በነገራችን ላይ ሌላ ነው። አሁን ኢትዮጵያ ውስጥ ያለውና ፕሮግሬሲቭ ካፒታሊዝም ምንድን ነው የምንለው ሲታስተ መለከት ሆነ ነው በፊት ይገናኛል። ኮንሰፕቱ እንደ ኮንሰፕት አለ አለም ላይ የለም ማለት አይደል። ኮንሰፕቱ አለ ይታው አመለካከቱ የቆም አለ የለም ማለት አይደል። ግን ሌሎች ዓለማት ይሄን ፕሮግሬሲቭ ካፒታሊዝምን የሚጠቀሙት በዛው በፕሪንሲፕ መሰረት በመርሁ መሰረት። አሁን ግን ኢትዮጵያ ውስጥ የሆነ ያለው ነገር በርግጥ ፕሮግሬሲቭ ካፒታሊዝም ላይ ተስፈል የለም እንደዛ ነገር። በአሁኑ ሰዓት መናፈሻዎቹ የማን ናቸው? ቢሊየንስ ዶላር ይወጣ የሚገነባው መናፈሻ የህዝብ ነው አይደለም? የአብይ አህመድ ናቸው። እሱ በስሩ ያደረጃቸው ጥቂት የስርዓቱ ሎሊዎች ነው። ዘምዝም ትምህርት ቤት ተገነባ እንዲሆነ እንዲህ ተደረገ የተባለ የሚወራው ለፎቶ ፍጆታ የሚቀርቡ አሉ ይሉ ማለት አይደለም። ግን ከዚያ ውጭ እጅግ በጣም ጠንካራ የሚባሉ የኢኮኖሚ አውታሮች በአሁኑ ሰዓት በማን እጅ ናቸው? የመንግስት ልማት ድርጅቶች ተብለው የሚታወቁትን ዛሬ ላይ ፕራይቬታይዝ አደርጋለሁ ብሎ ወደ ማን ነው እያዞረ ያለው? ለማን ነው እየሰጠ ያለው? ይህ ውሸት ነው። በነገራችን ላይ ከደርግ ጋር ከኢኮኖሚውም አንጻር የሚያመሳስለው ባለፉት 6 ዓመታት እኮ በአጠቃላይ የትግራይ ባለሀብቶችን ሀብቱ ዘርፎን አይደለ? ዘርፎን አሁን የአማራን እየዘረፈ ነው ያለው። የትግራይ ከዚህ ሀብት በላይ ይዛችኋል፣ 3-4 ህንፃ አላችሁ፣ 10 መኪና አላችሁ፣ እንዲህ አይነት አካውንት ላይ እንዲህ አይነት ባንክ ላይ ገንዘብ አላችሁ የተባሉ እየዘረፉ ነበር አይደለ? ዳት ኢዝ ዘ ፊሎሶፊ ኦፍ ኮሚኒዝም። ሌላ ነገር ምንም አይደለም። ማንም ሰርቶ ጥሮ ግሮ ያፈራው 40-50 መኪናም ኖሮ ይችላል እኮ 40-50 ፎቅም ሊኖሩ ይችላል እኮ ከሰራ ከለፋ ከረከለ አይደል እንዴ? በዚያ መቅናት ካልነው በስተቀር የሚያዘርፍ የመንግስታዊ እይታ አመለካከት ፖሊሲ ግን የደርግ ነው። አሁን የአማራ ተወላጆች አዲስ አበባ ያሉትን በአጠቃላይ ነጥቆ ጨርሷል፣ ከምቶ ጨርሷል። ወዴት እየወሰደ እንደሆነ እናየዋለን መጨረሻው። ተመሳሳይ ስርዓት ነው በኢኮኖሚውም ዘርፍ እየተገነባ ያለው ይሄው ነው፣ ሌላ ነገር አይደለም። ግን ሙሉ በሙሉ ኢኮኖሚው ምን ይመስላል የሚለውን ቅድም የተወሰነ ነገር ለማሳየት ሞክሬ ነበር። ማህበራዊ ህይወቱ ተመሳሳይ ነው። በዚህ ሰዓት ህዝቡ በአጠቃላይ ጥርጣሬ ውስጥ ገብቷል። ደርግ ጊዜም የነበረው ተመሳሳይ ነው። በነገራችን ላይ ህዝብ ለህዝብ የነበረው ነገር ምንም አይነት ሰላም የሚባል ነገር፣ መፈቃቀር የሚባል ነገር፣ መዋደድ የሚባል ነገር፣ አንድነት የሚባል ነገር አልነበረም። አሁንም ይኸው ነው ተመልሶ የመጣው። ምክንያቱም ጦርነት አለ፣ እዛም እዚህም ግጭት አለ። ሀገር እንደ ሀገር የምትመራው በአጠቃላይ በጦርነት ነው፣ በውጊያ ነው፣ በአፈሙዝ ነው፣ በጠመንጃ ነው። ይሄ ባለበት ማንም ለራሱ ለደህንነቱ እንደ ብሔረሰብም እንደ ግለሰብም እየሰጋ እየፈራ አንዱ አንዱን እየፈራ ከመኖር ውጭ ሌላ ምንም አይነት ተስፋ የለም። ያኔም የነበረው ተመሳሳይ ነገር አሁንም ይኸው ቀጥሏል፣ ተመልሶ ነው እዚህ። ከዚህ ሁሉ ግን አንድ እኔ የምታይ ነገር አሁን እንግዲህ የአድዋ በዓልን ግንቦት 20 በዓልን ከብልጽግና በላይ እየተቆራቆረ የመጣ የአሜሪካ መንግስት ነው። አብይ አህመድ እንግዲህ ኢህአዴግ መሪ የነበሩ ሰው ናቸው።
የኦህዴድ ጽፈት ቤት ኃላፊ ሆነው ያገለገሉ ሰው ናቸው። ለኢሃደግ ከመንም በላይ የሚቀርቡ ሰው ናቸው። ዛሬ ከመንተቻቸው ከመንወቅሳቸው ሰው ቅርብ የሆኑ ሰው ናቸው። ባፋቸው ባንደበታቸው ኢሃደግ ሀገሪቱን በሁሉ መስክ የለወጠ የቀየረ ስርዓት ነው ብለው የተናገሩ ሰው ናቸው። እኚህ ሰው ዛሬ የግንቦት ያ ጠላት ሆነው ቁጭ አሉ። የሚገርም ነገር ዛሬ የግንቦት ያ ጠላት ናቸው። ግንቦትን ለማን ነው የሰጡት? ለህዋት ነው የሰጡት። የህዋት ባል ነው፣ የኢሃደግ ባል ነው፣ የኢትዮጵያ ህዝብ አይመለከተውም ወደምል ድምዳሜ እየደረሰ ነው። እንደ ግለሰብም እንደ ድርጅትም ይሄ ከየት የመጣ ነው? ለምን እንደዚህ አይነት ሐሳብ ማመንጨት ተፈልገ የሚለው በጣም መታየት አለበት። ምክንያቱም ቅድም ብያለሁ ነው መጀመሪያ ላይ ይቅርታ፣ ይሄን ሐሳብ እንደዚህ አይነት አሳሰብ ይዞ ሲመጡ ራሳቸው ሊገነቡ የፈለጉት በተለይ አብይ አህመድ ሊገነቡ የፈለጉት የራሳቸው የሆነ አሳሰብ አመለካከት እይታ ህዝብ አላቸው። መነሻው ከዚህ ነው። መነሻው ይሄ ሆኖ ትግሉ ጦርነቱ እንዴት መካሄድ አለበት የሚለው ሲነሳ ቅድም ብያለሁ ከህገ መንግስቱ ጋር ነው። ከዛሬ 2 ዓመት በፊት ጀምሮ ህገ መንግስት ለማሻሻል አጥኚ ቡድን ተቋቁሟል። የህገ መንግስት ጉዳዮች አጣሪ ኮሚቴም ስራውን ጀምሯል ምናምን ተብሎ ብዙ ይባል ነበር አይደል? አምናም የሆነ መግለጫ ወጥቷል አይቻለሁ። በዚህ መልኩ ጥናት እያደረጉ ያለው አሉ። ጥናትም ተደርጓል ተብሎ በኢዜማ በኩል ከደቡብ ክልል ከወላይታ አካባቢ ይሄን ያይል ሰው ህገ መንግስቱ ቢቀየር የሚል ሐሳብ ሰጥቷል የሚል ሁሉ አይቻለሁ ነው ባይ ነው። ጉዞ ወዴት ነው? እርምጃው ወዴት ነው የሚለውን ነገር ካየን በጣም ማስኪ ነው። ወደዛ እየመለሰ ነው ያለው። አሁን ያለው ህገ መንግስት አብይ ህዝቡ ላይ እንደፈለገ እንዲጨፍር የሚያደርጋል። እሱ አላማው ይሄ ነው፣ ፍላጎቱ ይሄ ነው፣ ህልሙ ይሄ ነው። ብልጽግና እንደ ብልጽግና፣ ስርዓቱ እንደ ስርዓት ህዝብ ላይ እንደፈለገ እየጨፈረ ህዝብን እያቆሰለ እያደማ እየገደለ እየዘረፈ መኖር ነው ህልሙ አላማው። በህግ መመራት አይደለም፣ በስርዓት መመራት አይደለም። ስለዚህ አሁን ያለው ህገ መንግስት ይሄን አይፈቅድም። በሄደበት ሁሉ ጦርነት እንዲገጥመው ያደርጋል። ወላይታ ቢመጣም ስዳማ ቢሄድም ኮንሶ ቢሄድም ትግራይ አማራ ቢሄድም ተመሳሳይ ነገር እንዲገጥመው የሚያደርግ ነው። አማራ ክልል አይተናል፣ ትግራይ ክልል አይተናል፣ ኦሮሚያ አይተናል፣ ወላይታም ተመሳሳይ ነገሮች ተከስተዋል። በአንድ ዕለት ከ40 በላይ ንጹሐንን ደመ ከልብ አድርጎ አሁንም ህዝቡን ከፍተኛ የሆነ ኪሳራ ቀውስ ውስጥ ከቶ ያለበት ሁኔታ ነው ያለው። ስለዚህ አላማው ከምንም በፊት ይህን ህገ መንግስት ግንቦት ሃያውን ለኢህአደግ እንደሰጠ ለህወሓት እንደሰጠ ህገ መንግስቱንም ለህወሓትና ለኢህአደግ በመስጠት ሀገሪቷን ህግ አልባ ስርዓት አልባ ማድረግ በውሸት ኢትዮጵያ ትርክት ወደ ደርግ ስርዓት መልሶ እንደፈለገ እየረገጠ መኖር ነው አላማው። ሌላ ነገር አለ። በዚህ ህገ መንግስት አይችልም። ዓለም ይዟላ ተቀብሎ ተፈራርሞ ኢህአደግ እንደ መንግስት ይህን ፈጽማለሁ አስፈጽማለሁ አሜሪካም አውሮፓም ከሌላው ዓለምም ጋር ሊኖረን የሚገባው ግንኙነት እነዚህን የተቀበልኳቸውን መሰረት ያደረገ ነው የሚሆነው፣ እነዚህን ከተላለፍኩ እቀጣለሁ የሚል ውል ቃል ክዳን ገብቶ ነው ሲመራ የነበረው። አሁን ያለውም ማንም ይምጣ ይሂድ በዚሁ ህገ መንግስት ላይ እስከመጣ ድረስ ተመሳሳይ ግዴታ አለበት። ይሄን አብይ አህመድ መውጣት አይፈልግም፣ ይሄን መቀበል አይፈልግም። ይህን ደግሞ በተግባር እያየን ያለ እየሰማን ያለ። ጦርነቱ ይቆም ሲባል ኢትዮጵያ ውስጥ ሲደረጉ የነበሩ ነገሮች እናውቃለን። ሀገሪቷ ውስጥ የዘር ጭፍጨፋ ተፈጽሟል፣ የዘር ማጽዳት ተፈጽሟል፣ የጦር ወንጀል ተፈጽሟል፣ ሰብአዊ ፍጡር ላይ ወንጀል ተፈጽሟል ተብሎ በዓለም አቀፍ ተቋማት በአሜሪካ በአውሮፓ በተባበሩት መንግስታት ድርጅት በየዕለቱ ማሳሰቢያ ሲሰጠው አይ ውሸት ነው አልቀበልም፣ ይሄ የጥገኞች ፕሮፓጋንዳ ነው የጥገኞች አጀንዳ ነው እየተባለ ነው የምንዞር። ግን የጦር ወንጀል ዓለም አቀፍ ወንጀል ነው። ሰብአዊነት ላይ የሚፈጸም ወንጀል ዓለም አቀፍ ወንጀል ነው። የዘር ጭፍጨፋ፣ የዘር ማጽዳት ዓለም አቀፍ ወንጀል ነው። ይህን ኢትዮጵያ ደግሞ ተቀብላለች። ይሄ ህገ መንግስት እስካለ ድረስ ይህን መፈጸም አይችልም፣ ፈጽሞም የትም ሊያመልጥ አይችልም። አሁን ሩጫው ግንቦት ሃያ አይከበር ስል ግንቦት ሃያ የህወሓት ነው ግንቦት ሃያ የኢህአዴግ ነው ስል ወንጀሉን እንደፈለገ ለመስራት በር እየከፈተ
ከሰራው ወንጀል ለማምለጥ ሌላ ብር ያዘጋጀ ነው። ወነሰው ይሄን ሀቁ ይሄን ይሄ ህዋትን በመጥላት ብቻ የሚያበቃ ነገር አይደለም። ወይ ያደገን ብቻ በመጥላት ብቻ የሚያበቃ ነገር አይደለም። ሀገር ላይ የተቃጣ ጦርነት፣ ህዝብ ላይ የተቃጣ ጦርነት። ግንቦት ሃያ የህዋት አይደለም። ግንቦት ሃያ የኢህአዴግ አይደለም። ወነሰው ግን ያን ህዝብን እንደፈለገ ለመግደል፣ እንደፈለገ ለመጨቆን፣ እንደፈለገ ለማስቀየም ከሰራው ወንጀል ለማምለጥ የሚደረግ ነው። ህግን አላከበርም ስል አልቀበልም ስል ያለውን ህግ ለማጥፋት መነሳቱን ያን ህግ ለራሱ በሚያመች መልኩ ለመቅረጽ መሰናዳቱን የሚያሳያቀ ነው ይሄ ነው። ስለዚህ ዛሬ ህገ መንግስቱን አሻሽላሉ እያለ በየሚዲያው በየስብሰባው የሚደሰኩረው ዛሬ ግንቦት ሃያንኩ ያለ ህዝብ ፍቃድ ፍቋል። ከህገ መንግስቱ አለ ወረቀቱ ላይ አለ፣ በተግባር መሬት ላይ የለም። አጥፍቷል ከመሬት ከስራ ከተግባር አጥፍቷል። ብሔር ብሔረሰቦችን ቀን ተመሳሳይ ነገር ነው ያደረገው። አምና የተከበረ ይመስለኛል፣ ቦታውን የት እንደሆነ አላውቅም፣ አዲስ አበባ ይመስለኛል ብቻ የሆነ ቦታ ተከብሯል። ቀጣይም አርባ ምንጭ ይከበራል የሚል መረጃ አለ። ይሄ አሁን እየመጣ ያለው በእርግጥ ብልጽግና ፈልጎ ወዶ ነው ወይ የሚለው ነገር ሲነሳ አይደለም፣ አጥፍቶ ነበር እኮ ላለፉት አራት ዓመታት ብሔር ብሔረሰቦች ቀን የሚባለውን ህገ መንግስት የሚያውቀውን አጥፍቶ ነበር። በህግ ደረጃ እያለ በወረቀት ደረጃ እያለ ከተግባር ከስራው አጥፍቶ ነበር። በተመሳሳይ መልኩ ሌሎች ብዙ ነገሮችን ህገ መንግስት ላይ እያሉ መሬት ላይ እንዳይተገበሩ እንዳይሰሩ ያደረጋቸው በርካታ ነገሮች አሉ። እሱ በአሳሰቡ በህገ ልቦና ህገ መንግስትን በአጠቃላይ ቀይሮ ጨርሷል። ወረቀት ላይ ብቻ አለ፣ ጽሁፍ ላይ ብቻ አለ። በህገ ልቦና በራሱ በልቡ በምኞቱ በፍላጎቱ ህገ መንግስቱን ቀያይሮ ጨርሷል። ስለዚህ እርምጃው ወደኋላ ለመመለስ ነው፣ ወደኋላ ለመመለስ ነው። ቅድም እንዳልኩ ሁለት ዓመት ውስጥ ብቻ 1.2 ሚሊዮን ዜጋ ተገድሏል። የአማራ ክልል ሳይቆጠር የኦሮሚያ ሳይቆጠር የኦሮሚያ በተለይ ትናንትም ያነሳው ይመስለኛል በአንድ ወር ዘመቻ 2000 የሚጠጉ የኦሮሞ ነጻነት ሰራዊት አባላትን ገለናል ብሏል። አፉን ሞልቶ 2000 የሚጠጉ በአንድ ወር ዘመቻ ሁለት ሺህ የኦሮሞ ተወላጅን ተቃወምከኝ፣ ተገዳደርከኝ፣ ተፎካከርከኝ በሚል እሳቤ ብቻ ከገደለ እንግዲህ 10 ዓመት ገዛ ምን ያህል ሰው ሊጠፋ እንደሚችል ከኦሮሚያ ክልል ብቻ አስለ ደርግ ይህን ያደረገ ለስልጣኑ ብቻ ስል ለስርዓቱ ብቻ ስል 17 ዓመታትን ሙሉ ኢትዮጵያን በጦርነት ለመራ መራ ማለት አይቻልም። በእርግጥ በጦርነት ብቻ ነው የነዳው። አሁን ያለው ስርዓትን ባህሪው በአጠቃላይ ከፖሊሲውም ከአስተሳሰቡም ከአመለካከቱም ወደዛ ያደላ ነው፣ ወደዛ እየሄደ እየተጓዘ መሆኑን የሚያመላክት ነው። ያቄ በአንተ በኩል የምትጨምራቸው ነገሮች ካሉ ጨምርና ከዛ በኋላ እየቀነስን ወደ ማብቂያ እንወጣለን። አሁን ወደ አንተ ልመልስ። አዎ ብልጽግና የሚባለው ስርዓት ችግሩ ምን መሰለ፣ የብልጽግና ችግር ውጫዊ አይደለም፣ ኤክስተርናል አይደለም፣ ለድርጅቱ ማለት ነው፣ ውስጣዊ ነው። ውስጣዊ ስለ አብሮ ኮንጀኒታል የሚባል አብሮ የተወለደ በሽታ አለ። አንዳንድ ዘንባል አለ በህክምናው መስክና እኛ ባለሙያ ባንሆንም ይህን ሰምተናል። አብሮ የተፈጠረ አፈጣጠር ጋር የሚያያዝ በሽታ አለ፣ ደዌ። ስለዚህ የብልጽግና ደዌ ከአፈጣጠሩ ጋር የሚያያዝ የተነሳበት አስተሳሰብ ችግር ስላለበት። አብይ አህመድ እኮ የፖለቲካ አስተሳሰብ ለምን የያዘ አይደለም፣ የፈለገውን መያዝ ይችላል። ያመነበትን የፖለቲካ አስተሳሰብ የመያዝ ሙሉ መብት አለው 100%። ያን አስተሳሰብ ይዞ ግን ከስረ መሰረት ጀምሮ ሞቢላይዝ እያደረገ ህዝብ እያደራጀ ወደ ላይ ነው መውጣት ያለበት። ሀይል እያሰባሰበ ማለት እየታገለ ከታች ጀምሮ እያሰፋ እያሸነፈ ነው መምጣት የነበረበት አለ። እሱ ግን ምንድን ነው ያደረገው? ሌላ አካል የሰራው ላይ ጉቦ ያለ በቃ ሙሉ ስርቆት እኮ 13 ሚሊዮን አባል ሰረቃል። እየራስን መሰረትን የራሱን አሳስብ ይዞ ከዚህ መሰረት ወደ ላይ ቢገነባ ነው ማለት ነው።
ህገ መንግስቱን እንኳን ቀርቶ መቀየር ቀርቶ ማለት ነው ያሸንፍ በዛ ማለት ነው አይደል ከስራ ሳም ብሎ እየገነባው ላይ ያሳምን እንደ ብል ማለት ነው እንደ ብል ጥንጠት ነው እንግዲህ መሐል ላይ ያሰው ምርት ማለት ነው ወረዳና ወረዳ ያለው ተሳይዶ ነው ለምሳሌ በወረዳና ወረዳ ያለው ተሳይዶ ነው ተረፋ ተጠመውና ከመነሻው ወደ ሁሉ ሹሩ ያልኩ ከዚህ መነሻ ነው ማለት ነው ሰዎችን አላታመነም አታሰባላ ነው አቀየረም ኢሃደግ ናቸው አሁንም በብሄር ብሄረሰብ መፍያም ናቸው ያምናሉ 100% ባለንም ማለት ነው እንትን መጀመሪያ ማራቶን ኖር ይችላል ግን አብዛኛው ማለት ነው እነኛ ይሄ ሀሊ አስተሳሰብ ያላቸው ናቸው ለማለት ነው እቱን ከላይ ብሎ ሌላ አስተሳሰብ ያላቸው ለዚህ ብርግነት አስተሳሰብ ይጋጭ ነው ማለት ራስ ባይ አስተሳሰብ ግጭቱ ያለ ድርጊት ነው ብሎ መውሰድ ይችላል ከውልደቱ ነው ችግር ያለበት አቢ ብልጠት መዝሮት ሌላ 13 ሚሊዮን የኢህአዴግ አባላትን አፍልሶ ወደ እንትን ጠልፎ ማለት ነው ለሚለው ካፕ ወይ ደግሞ ምን እንበለው በረት ነገር እንበለው ወደዛ ነጥቶ አስገብቶ ፓርቲ ፈጥሮ ያለ አሳሰብ ታፈጥራለ ሰው ባሳሰብ አንድ ዛተር ለዛ ሆነ አሁን ተቀደም የምትለው ይሄ ህገ መንግስት የብሄር ብሄረሰቦችን በዓል ለምን አቀረብና ለምን ቀጠለ ያልከው ማለት ነው ማከረጥ ፈልጓል እኮ እንዳልኩ ፍላጎት አይደለም ቻሌንጅ ፓርቲ ወጥ አሳሰብ ስለሌለው እንዳልኩ ስለማያስብ ግዴታ ምን ማለት ይችላል ስለዚህ ለይሱ ላይ እንዲያከብሩ ነው የሚያደርገው ወደዛ ያከብሩ ለይሱ ለምሳሌ ተገኝቶ ንግግር ያደርጋል ብሄር ብሄረሰቦች ከመጣ ጀምሮ አንድ በዓል አለ እንኳን ለብሄር ብሄረሰቦች ቀን አደረሳችሁ በእምነት ቀን ነው በዓላት ቀን የምትመው አምንበት ግን ምንድነው መከልከል ስላልቻለ
አይ ጠቅላይ ሚኒስትር ሆኖ ማለት ነው ነው ማለት አገልግሎት ይያለ ይያለ መከልከል ስላለ ለዚህ ተውልደት ነው ችግር ያለበትና ወጣው ችግር ስላለበት ነውና ኢንተርናሊ የአይዲያ ኢንተርናሊ አይዲዮሎጂ መለው ያስተሳሰረ መለው ፋክተር ነው ውህደት ያልፈጠረ ድርጅት ስለሆነ ነው ከታች ሌላ ነው ድርጅት ነው ለማለት ነው ነው ባንድ ነው ሁሉና ነው ለማለት ነው አሁን ንግግሮቹ ቅድም እናሰማ እዚጋ ስንት አይነት አብይ አህመድ ነው ያየነው ስንት አይነት አብይ አህመድ ነው ፈቀላሉ ማለት ነው በዚህ በሶስት መድረክ አብይ አህመዶች ነው ያየነው ስንት አብይ አህመዶች ነው ሶስት አብይ አህመዶች አይደል ሶስት አብይ አህመዶች ሶስት አብይ አህመዶች ነው አንደኛው አብይ አህመድ አሜሪካ ሄዳ ሶራት ሶራት ተገለጠው አብይ አህመድ እሱኛው አብይ አህመድ ሀገራችን ነገራችን እንደዩ ነው እሱኛው አብይ አህመድ ህገ መንግስት ያለው የተለየ እሱኛው አብይ አህመድ ለልማት ለሰላም ያለው የተለየ አሜሪካ ያለው ማለት ነው ለኛ ወሳኝ ነው ኢትዮጵያ ለማስቀጠል ምን ማለት ነው ያሰራ ወሳኝ ነው ማክበር ወሳኝ ነው ለወደፊት ለምንገነባው ኢትዮጵያ ዛሬ ግን ያከበረን አብይ ያከበረን ባሉ 2015 ነው ይሄን ያለው እዚህ ታከመጣ በኋላ ስለዚህ አንድ ነገር ያረጋል ይሄን እንደምትላታ መቼ እንደምትተው መቼ እንደምትተው እንታቀው ነገር የለም ማለት ነው ስለዚህ ወጥነት የሌለው ያሳሰብ ኮሄረንስ ፓርቲስ ማክተማ ታያቻለ ሌላ ለጉብ ስላለቆ ነው ሌላ ፓርቲ ለሌላ ስብስብ ለጉብ ስላለ ከታች ሌላ ነው ግራ ገብቶታል አሁን ግራ ገብቶታል እንዳልከው ህገ መንግስቱ መቀየር ነው ዋና አላማው መቀየር ነው ዋና አላማው ነው ለዚህ አንጻር እንደው 25 እንደው 25 ሰባ ይሄን ታሳውቅ የምታልጎ ነገር ምን አለ 27 አመት 27 አመት ወሻሻ እኛን በተቃዋሚ ሆነ እኮ እንደዚህ አላል ማለት ሞራል ለኝ ያ 7 አመት ቆይቻለ ማለት ሞራል ለኝ ይተራ ነገር አለ አይደል ተራ ነገር እኮ አለ ያየሁት ነገር ውጤት አለ ቆይቻለ ምን ያ 7 አመት ቆይቻለ አይደለም እሺ የ3 አመት ቆይቻለ እ የ24 አመት ጥሩ ነገር ነው ጥሩ ነገር ነው ይችላል የ3 አመት ቆይቻለ የ27 ይበልጣል ነገራችን ላይ ዝም ብዬ ማለት ነው አለ አጋኒ ቆይቻለ ለማለፍ ልጅ አይደለም እንዴ ቢል ማለት ነው ዝም ብዬ ስለዚህ አብይ አህመድ የ27 አመት ቆሻሻ ስል ማን ነው ለቆሻሻ ተጠያቂው ማን ነው ለዚህ ለ27 አመት ቆሻሻ ተጠያቂው ማን ነው እዛ አጋሮ ምርጫ ታዲያ አጋሮ ጅማ ማለት አጋሮ ጎማ ወረዳ አጋሮ ምርጫ ታዲያ ምርጫ ክልል ላይ ለተሰራው የ27 አመት ቆሻሻ ተጠያቂው ማን አይዋት ተዋርነ ደህደን ነው ወይስ ዳሬ ነው አብይ አህመድ ራስ እኮ ሄዶ ፕሮጀክት ከተሰረቀ ማን ነው የሰረቀው ፕሮጀክት ከተሰረቀ አብይ አህመድ ነው የሰረቀው እሱ ነው ተራደረው ደብረጽዮን አይደለም ፍራሹ ቁጤ ማለት ኃይለ ማርያም ደሳለኝ አይደለም ጎማ የሱ መጫክልን ማለት እዛ ተራደረው አብይ አህመድ ነው ስለዚህ ፕሮጀክት ከተሰረቀ ሰው ሰባው ተጣሰ ማን ነው ጠያቂው አብይ አህመድ ነው አይደል እሱ ነው አሁን እኔ ለምሳሌ እኔን አሞኝቶኝ አይ የበደለቻችሁ ህወሓት ነች አረንዴ እኛም ተቃዋሚ ስለነበርን በዘመን ያለ ማለት ተቃዋሚ ስለነበር እናንተ የበደለቻችሁ እኮ ህወሓት ነች ብሎ እኔን ሊያሞኘኝ ይፈልጋል አይደል ኖ ህወሓት አይደለችም ደው ኢትዮጵያን ያሳደረችው ኖ ማንንም ሊያሞኝ አይችልም ደህደን ነበር ያሳደረ ነበር ደህደን ሰዎች ናቸው ከፋም ደግሞ ተጠያቂዎች እነሱ ናቸው ሶ እነኚህ አሁን የ27 አመት ቆሻሻ ብለው ወደዛ ሲወረውር እሱ ለሆነ አካል እየሰጠቆ አይደል ለሆነ አካል እየሰጠ ነው ራሱን እኮ ነፃ ሊያደርግ ነው ሀላፊ እንድንጠይቅ ያለው እንደ ኢህአዴግ
ብሎ ሲናገር እንደምን በኋላ ደግሞ ፓርላማ ላይ ተናግሯል። እነኚህ ሰዎች አለ 27 አመት ሰው ሲገርፉ ብሎ ነው ለአልፍ ለህዋት ተጠው ትዝሮግ ነው ማንንም ሊያጃጅል አይችልም። በርግጥ ሰውየው በጥቅሉ ለዚህ እንትን መጥናል ወይ እንዲህ አይነት በዳይል ይጃለች ሀገር በእንደዚህ ሰው ይጃለች ሀገር ውዴት ደርሳለች የሚለው ነገር አሳሳቢ ነው። በርግጥ አሁን ሰው ነቅቷል። ቅድም ለማንሳት እንደሞከር ነው ዓለም ሁሉ ነቅቷል። ኢትዮጵያም ዓለም ነቅቷል። ይገርም ዓለም አሁን ለሱ ሼር እንደማድረግ ፈቃል የጸረ ሽብር መረጃ ማለት ነው ለአብይ ሼር አይደረግም። ተአምር ልንገር ለአብይ አህመድ ሼር አይደረግም የጸረ ሽብር መረጃ ቢኮዝ እሱ በሁለት ወይም ሶስት ማለት ነው ምን ይላሉ መሰለ እሱ ወዲህም ጎል ሊያገባ ይችላል ወደዛም ይችላል እንደዛ ነው የሚለው ሁለቱም ሳይድ ተጫውተው ሁለቱም ሳይድ ሊያገባ ይችላል ስለዚህ ለስሙ ሳይድ እየተደረገ አይደለም ይሄን ታምረው ለአብይ አህመድ ማለት ነው የጸረ ሽብር መረጃ እንኳን ለብዙ ሼር እየተደረገ አይደለም ለአብይ አህመድ ቢኮዝ ታማኝ አይደለም ታማኝ አሁን ዝም ብሎ እሱ እየዘለለ ሰው ጋር ለዚህ እንትን ዲፕሎማሲ ምናምን አሁን በእርግጥ ፍብሮዋ ሌላ ነው የገባው አይደል ፋይናል ሌላ ሀገር ሲያጠፍ ማሌላንድ ላይ ነው የወደቀው እና ኢትዮጵያ በዚህ አይነት እጆች ላይ መውደቋ አሁን ታሁን ተጠያቂነት ቅድም ተጠያቂነት ብለሃል ተጠያቂነት ኢህአዴግ ስራትፎ እስኪ አንድ ሚኒስቴር መስሪያ ቤት 99% በጀቱን ስራ ሳይሰራ የፈጀበት ዘመን ነበር ሰምተናል እንደዚህ አይነት መስኖ እንዲሰራ አይደል መስኖ እንዲሰራ ተብሎ 99% እኮ በጀቱን ትርስ አድርጎ ወደ እንትን አላለም አይደል እንዴ ምንም ስራ አልሰራ ማለት ፓርላማ እኮ ነው ይሄን ያለው አይደል ጠቅላይ ሚኒስትሩ ትናንት ወደ ነው መቼ ነው ጫማ ጠርጎ 10 ሺህ ላይ እንትን የሚሰራው ሚኒስትር የሚያዘው አይደል ታሳቢ ማለት ነው ሚኒስትሩ አስጠርጎ ጫልቱ ሰኒ ጫልቱ ሰኒ የምትባለዋ ሚኒስትር ክፈይ 10 ሺህ ክፈይ ምን ርዕስ ነው የምትከፍለው? ምን ርዕስ ህግ ብኖር እኮ ከዚህ ነው የሚጀምረው አይደል? ህግ እኮ ከዚህ ነው የሚጀምረው። አንዱን ደግሞ ኮንዶሚኒየም መዝ ስጣት መንገድ ላይ ላለች ማለት ነው። ህግ እኮ የሚጀምረው ከነኝ ነው አይደል? ስለዚህ ሰዓትና ህግ ተጠያቂነት የሌለበት ሰዓት ሆኖ ራሳቸው እየመሰከሩ አይደል? እንደ ጀብድ እኮ ነው የሚያወሩት ይሄን ወጥተዋል። እንዲህ አዘዘኝና ሰጠው ከፈሉ እንዲህ አዘዘኝና ቤት ሰጥ የሚባልበት ስርዓት እኮ ነው እና በጣም የግንቦት ሀያ ውስጥ ብኖሩም ገበታ አረጋቸው ነው እንግዲህ ክህደት ፈጽሞ ማለት ነው። እርግጥ እሱ ለማደፍዘ ስለፈለገ ይደበዝዛል ማለት አይደለም፣ ይኖራል፣ አሻራዎች ይቀጥላሉ። እኛም ለዛ ይህን ታሳቢ አድርገን ነው ያለው እና በእኔ በኩል ያለው ታዲያ ይህን ይመስላል። ጥያቄ ከልብ አመሰግናለሁ። እስኪ እኔም ወደ ማጠናቀቅ ላምጣውና በዚህ በስድስት ዓመታት ውስጥ እንደ ብልጽግና የሰሯቸው ቆሻሻ ስራዎችን ወይንም ሀገሪቷ ውስጥ ቆሻሻ ነው ተብሎ የታመኑ በዓለም አቀፍ ደረጃ እውቅና የተሰጣቸው ቆሻሻ ተግባራትን ላሳይ። ምክንያቱም ብልጽግና እንደ ብልጽግናም የብልጽግና መሪ እንደ መሪ አብይ አህመድም በአሁን ሰዓት ህወሓትንም ኢህአዴግንም ግንቦት ሀያንም የመውቀስ የመተቸት የማጥላላት ምንም ሞራል የላቸው። እዚህ አኳያ ነው ይህን ለማሳየት የፈለግኩት። ከነዚህም የመጀመሪያው እንደ ኪሳራ በአጠቃላይ ኪሳራዎችን ቆሻሻዎችን ነው ማሳየው ሀገሪቱ የገባችበት የስድስቱን ዓመታት ለማሳየት ስለፈለግኩ ነው። ወደ 13 የሚጠጉ አንኳር ጉዳዮችን ይዣለሁ። ከነዚህም የመጀመሪያው ብልጽግና ከመጣበት ወይም አብይ አህመድ ወደ ስልጣን ከመጡበት ማግስት ጀምሮ እስካሁን ድረስ በሀገሪቷ 1.4 ሚሊዮን የሚጠጉ ዜጎች ተገለዋል። አንደኛው ቆሻሻ ተግባራቸው። ሁለተኛው ከ300,000 በላይ ዜጎች አካላቸውን አጥተዋል። አጠቃላይ ከ300,000 ዜጎች በአሁኑ ሰዓት እጃቸው፣ እግራቸው፣ አይናቸው፣ ጆሯቸው የለም፣ አካለ ስንኩል ነው። ሁለተኛ ቆሻሻ ተግባራቸው በዚሁ ጦርነት በትግራይ ጦርነት የአማራና የኦሮሚያ አልተሰላም ገና እሱ ስራ ላይ ያለው ግን በሁለት ዓመቱ በትግራይ ጦርነት ብቻ ሀገሪቷ 3.6 ትሪሊዮን ብር ከስራለች። ሌላ ቆሻሻ ተግባራቸው። አራተኛው የሀገሪቱ ጂዲፒ 9.05 ከነበረበት 6.03 ወርዷል። ቆሻሻ ተግባራቸው አራተኛ።
የዋጋ ግሽበቱ 2010 ዓመተ ምህረት ላይ 15% የነበረው አሁን ላይ 34% ደርሷል። ማንንም መቆጣጠር ማንንም አፎርድ ማድረግ የሚችልበት ደረጃ ላይ አይደለም። ማንንም በአሁን ሰዓት መብላት መጠጣት ተስኖታል። አምስተኛ ቆሻሻ ተግባራቸው፣ ስድስተኛው የውጭ ብድር 2010 ዓመተ ምህረት ላይ 25 ቢሊዮን ዶላር ነበር፣ አሁን ላይ 64 ቢሊዮን ገብቷል። ይሄ ማለት ወደ ኢትዮጵያ ገንዘብ ሲቀየር 4.5 ትሪሊዮን የውጭ ዕዳ አለባት ሀገሪቱ። 4.5 ትሪሊዮን ብር የውጭ ዕዳ አለባት። ሌላው ስድስተኛው ቆሻሻ ተግባራቸው፣ ሰባተኛው የጸጥታ ወጪ 2010 ዓመተ ምህረት የነበረው 0.06% ብቻ ነው የነበረው። ከዚህ አድጎ ዛሬ ላይ ከሀገሪቷ ሀብት ገንዘብ ንብረት ለጸጥታ በአጠቃላይ ለመከላከያ፣ ለፌደራል ፖሊስ፣ ለአድማ ብተና፣ ለአካባቢ ፖሊስ፣ ለሚሊሻ የሚበጀተው በጀት ለቁሳቁስ፣ ለትጥቅ፣ በአጠቃላይ ለጦርነት መሳሪያ የሚውል 10% ደርሷል። ከሀገሪቷ ገንዘብ ከሀገሪቷ ሀብት ንብረት 10% የሚሆነው በአጠቃላይ ለጦርነት የሚውሉ። ሌላው ቆሻሻ ተግባራቸው ይሆነ። ከዚህ በተጨማሪ አመታዊ በጀት በየአመቱ በፊት ከዛም ከፍ ይላል። 2010 ዓመተ ምህረት ላይ በተለይ 2.5% ጭማሪ ያሳይ ነበር። 2010 ዓመተ ምህረት ላይ የሀገሪቷ በጀት 2.5% ጭማሪ ያሳይ ነበር። ከዛ አሁን በጣም የሚያሳዝነው ከስድስት ዓመት በኋላ እንኳን 0.5% ቀንሷል። ሁለት ነው የሆነው። 2.5 እያደገ ከነበረበት ወደ 2 ወርዷል አሁን ላይ። ይሄ ሌላው ቆሻሻ ተግባሩ ነው። ሌላው በስራ አጥ ቁጥር 2003 አካባቢ በአጠቃላይ ተምረው ስራ ያጡ መስራት እየቻሉ ስራ ማግኘት ያልቻሉ ቁጥር ተብሎ የተሰላው ወደ 6% የሚጠጋ ነበር። ዛሬ ላይ ይሄ እጥፍ ሆኖ በጣም የሚገርመው እጥፍ ሆኖ ከእጥፍም በላይ ነው። ወደ 14% የሚሆን የስራ አጥ ቁጥር አለ በአሁኑ ሰዓት ኢትዮጵያ ውስጥ። የተማረም ያልተማረ መስራት የሚችል ተብሎ ተሰልቶ 14% የሚሆን የስራ አጥ ቁጥር ያለበት ሀገር ሆናለች። ይሄ ሌላው ቆሻሻ ተግባሩ ነው። በዓለም ላይ በጣም የሚያሳዝነው ሰላም ከራቃቸው እጅግ በጣም የሰላም ስጋት የደህንነት ስጋት አለባቸው ከሚባሉ ሀገራት 14ኛ ቁጥር ላይ ትገኛለች ኢትዮጵያ። 14ኛ ደረጃ ላይ ትገኛለች። ቅድም አንተ የጠቀስከው እውነት ነው። ከዛ በተጨማሪ ከፍተኛ የሚባል የሰብአዊ መብት ጥሰት ከሚፈጸምባቸው ዓለም ሀገራት ኢትዮጵያ 17ኛ ነች። 17ኛ ከፍተኛ የተባለ እጅግ አደገኛ የተባለ የሰብአዊ መብት ጥሰት ከሚፈጸምባቸው ዓለም ሀገራት ኢትዮጵያ 17ኛ ደረጃ ይዛ መሪነት ሚናውን እየተወጣች ያለችው ዜጎቿን እየረገጠች። ይሄ ሌላው ቆሻሻ ተግባራቸው። በተመሳሳይ መልኩ ብዙ ዜጎችን በማፈናቀል እጅግ በጣም የሚገርም ነው። ብዙ ዜጎችን በማፈናቀል በአሁኑ ሰዓት ኢትዮጵያ 6ኛ ደረጃ ይዛ ነው ያለችው። እጅግ በጣም የከፋው ነገር፣ እጅግ በጣም አሳሳቢ የሆነው ነገር ዓለም ላይ ዜጎችን በማፈናቀል 6ኛ ደረጃ ይዛ ነው ያለችው። የትኛው ነው ቆሻሻ ተግባር? ቆሻሻ አገዛዝ፣ ቆሻሻ ዘመን፣ ቆሻሻ ጊዜ ማን ነው የትኛው ነው የሚለውን ከዚህ መረዳት ይቻላል። ሌላውና የመጨረሻው የማደርገው ብዙ በርካታ የሚነሱ ነገሮች አሉ፣ ግን ከያዝኳቸው አንጻር በዓለም ላይ ብዙ የሚነሱ ነገሮች አሉ። ተሰቅሎ ተዘቅዝቆ ተጠብሶ ቆዳ ተገፎ አንገት ተቆርጦ የተቀሉ የተገደሉ በርካታ ዜጎች ያሉበት ሀገር ይህ በእርግጥ እውነታውን ያሳያል። ሌላው እጅግ በጣም የሚያሰጋው በአሁኑ ሰዓት የመበታተን የመፈረካከስ አደጋ ከገጠማቸው ዓለም ሀገራት ኢትዮጵያ 10ኛ ነች። በቅርብ ዓመታት ምናልባት አሁን ያለው አገዛዝ አሁን ያለው ስርዓቱን የሚዘውሩ አካላት ራሳቸውን የመፍትሄ አካል ማድረግ ካልፈለጉ ዓለም ላይ ይፈርሳሉ ይበታተናሉ ከሚባሉ ሀገራት ኢትዮጵያ 10ኛ ነች። ይሄ ዓለም አቀፍ ተቋማት ያወጡት መረጃ ነው፣ ፕሮፓጋንዳ አይደለም። ፕሮፓጋንዳ አይደለም፣ መረጃ ነው።
ኢኮኖሚውን የጸጥታውን በአጠቃላይ በየተቋማቱ የተሰራው ዳታ የሚያሳየው ይሄን ነው። ስለዚህ የት ነው ያለነው? ግንቦታ ያናክብር እሺ። የት ነው ያለነው? ግንቦታ አለማክበር ይቻላል። ግን ከዚህ በኋላ ግንቦታን የማናከብረው እንደዛሬ በህይወት ኖረን ነው ወይስ ጠፍተን ነው የሚለው ማሰብ አለብን። ትልቁ ሊያሳስበን የሚገባው ነገር ይሄ ነው። ዛሬ አብይ አህመድ ፕሮፓጋንዳ ስለነዛ ፕሮፓጋንዳ ስለነዛ ህዝብ ላይ የውሸት ትርክት ስለረጨ ግንቦታን አናከብር ማለት እንችላለን። ችግር የለም። ነገ ግን አብይ ራሱ ገሎ ከህይወት ውጭ ሆኖ ነው በርካቶቹ ግንቦታን ማያከብሩት። ከሀገሪቷ ጠፍቶ ነው፣ በስጋም በህይወትም ጠፍቶ ነው። ልክ እንደባለፈዎቹ 1.43 ሚሊዮን ዜጎች ከምድረገጽ ጠፍቶ ነው ግንቦታን ማያከብሩት። አሁን የሚችላቸውን ወይንም የሚችሉትን በቁም በአካል ያሉ ግንቦታን እንዳከብሩ እያደረገ ነው ያለው። በተመሳሳይ መልኩ ኦሮሚያ፣ አማራ፣ ትግራይና ሌሎች አካባቢዎች ያሉ ጦርነቶች ከቀጠሉ በአጠቃላይ ህዝቡ ከምድርቷ ከሀገሪቷ ጠፍቶ ግንቦታ የሚባልን ነገር ከነመፈጠሩ ይረሳል። ግን ከዛ እንዴት እንዳል ከዛ መዳን የምንችልበት መንገድ አለን የለም ወይ የሚለው ነገር በጣም መታሰብ አለበት። ዛሬ ላይ ተሆነ ግንቦታ እውነታው ሀቁ አብይ አህመድና እሱ በዙሪያ ያሰለፋቸው ሰዎች እንደምናገሩት ሳይሆን የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የሀገር ባለቤት የሆኑበት ቀን የሀገር ባለቤት። ሌላ ሁሉ ከዛ በኋላ ነው የሚመጣው። ኢኮኖሚ፣ መብቱ፣ ነፃነቱ፣ ጥቅሙ፣ እኩልነቱ፣ የሀብት ክፍፍሉ የሚመጣው የሀገር ባለቤትነት ሲረጋገጥ ብቻ ነው። ግን ግንቦታ እንደ ኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የሀገር ባለቤት የሆኑበት ቀን ነው። አሁን አብይ አህመድ እየሰራ ያለው በአጠቃላይ ግንቦት ሀያን ባለማስከበርም ህገ መንግስትን በመርገጥም ህዝብ ላይ ጦርነት በማወጅም ህዝብን ከሀገር ማጥፋት አንድ ነገር ነው። ሁለት የሀገር ባለቤትነቱን መንጠቅ ሌላው ነገር ነው። ሀገሪቷ ውስጥ እየሆነ ያለው ነገር ሀገሪቷ ውስጥ እየተካሄደ ያለው ይሄ ነው። ስለዚህ ግንቦት ሀያ ለህዝብ እንደ ህዝብ ባጠቃላይ ለአማራ ህዝብም ለኦሮሞ ህዝብም ለትግራይ ህዝብም መልካም ነገር ይዞ የመጣ ቀን ነው፣ የመጣ እለት ነው። በትውልዱ ታሪክ ይሄ ሊዘከር ሊወሳ የሚገባ ጉዳይ ነው። ከዚህ ትምህርትን መውሰድ የሚገባው ጉዳይ ነው። 17 ዓመት 6 ዓመት 7 ዓመት ትውልድ በጦርነት እንዳይማቅቅ እንዳያልቅ እንዳይጠፋ ትምህርት የሚወሰድበት ነው። የግንቦት ሀያ ምስጢሩ ይሄ ነው። ግንቦት ሀያ ላይ ሆነን ዛሬ መውራት መናገር የምንችለው ጦርነት አቁም ነው። ሀገሪቷ ላይ ሰላም አስፍን ነው። ከታጣቂ ኃይሎች ጋር የተፈጠረውን አለመግባባት በንግግር በውይይት ፍታ ነው። ግንቦት ሀያ ልውል የሚገባው ለዚህ ዓላማ ነው፣ ለዚህ ፐርፐዝ ነው። ስለዚህ ግንቦት ሀያ ዓላማው ግቡም የህወሓት አይደለም፣ የኢህአደግም አይደለም፣ የኢትዮጵያ ህዝብ ነው። በኢትዮጵያዊነታቸው በዜግነታቸው የተገፉ የተገለሉ የተናቁ የተረሱ የተከዱ ህዝቦች በጋራ ታግለው ያመጡት እለት ነው፣ ያመጡት ቀን ነው። በዚህም የሀገር ባለቤት የሆኑበት እለት ነው። ብልጽግና እንደምለው አይደለም፣ የብልጽግና ሹማምንት እንደሚሉት አይደለም። እለቱ ቀን እኔ ታጁራ በማንነቴ ወላይታ ተብዬ የተጠራሁበት በወላይታነቴ እውቅና የተሰጠኝ በአካባቢ ሰሜን ኦሞ ተብሎ የሚጠራው ወላይታ ወላይታ ዞን ተብሎ የሚጠራበትን እድል የሰጠ ቀንን የወለደ ታሪክ ነው ግንቦት ሀያ። ስለዚህ ሁሉም ማወቅ ያለበት መገንዘብ ያለበት ጥቂት ሹማምንት ብልጽግና ገንዘብ ሰጥቷቸው ሹሮ ገዝቶላቸው የሚያራምዱትን ፕሮፓጋንዳ አጀንዳ ሳይሆን መሬት ላይ ወስዶ የሚኖረውን ህይወት ማየት መመልከት ያስፈልጋል። ግንቦት ሀያ የህዝብ ነው፣ የኢትዮጵያ በዓል ነው። የብሔሮች ብሔረሰቦች ዛሬ ላይ የሀገር ባለቤት የሆኑ ህዝቦች በዓል ነው። ይሄ መዘንጋት የለበትም። ብልጽግና ሊጠፋ ይችላል፣ ነገ ይጠፋል ይችላል ሳይሆን ይጠፋል። ማንም እንደጠፋ ማንም እንደለቀቀ ቦታውን ይለቃል። ነገር ግን የኢትዮጵያ ህዝብ የሀገር ባለቤት የሆነበትን ዕለት ሀገር ውስጥም ሆኖ ከሀገር ውጭም ሆኖ መቼም ማክበር አለበት፣ መዘከር አለበት፣
ለዚህም የሚገባውን ክብርና ትውልዱን የሚያስተምርበትን አውድ መፍጠር አለበት። የዛሬው በአጠቃላይ ዓላማችን ይሄ ነው። ዝግጅታችን በዚህ ዙሪያ ትኩረት ያደረገ ነው። ሁላችሁም ወዳችሁ ፈቅዳችሁ ስለተከታተላችሁ ከኛ ጋር ስለቆያችሁ ከልብ እናመሰግናለን። በቀጣይ በሌሎች ዝግጅቶች እስክንገናኝ ሁላችሁም በያላችሁበት ሰላማችሁ ይብዛ። ወዳችሁ ፈቅዳችሁ ስለምትከታተሉ ምስጋናችን ከልብ ነው። ሐሳብ አስተያየት ጥያቄ መጥቆማ ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜል አድራሻችን አድርሱ። ለዛሬው ቆይታችሁ ከልብ እናመሰግናለን። በያላችሁበት ዳግም ሰላም ይብዛችሁ ይብዛላችሁ። አይ አላጣኝ